ከልጅነቴ ጀምሮ ቤት ውስጥ ጭቅጭቅ እያየሁ ነው ያደግኩት። ትንሽዬ የጦርነት ሜዳ ውስጥ በሉት በቃ። እናቴ ምላሷ አይጣል ነው ውይ ምላሷ ውይ። አባቴ ደግሞ የእናቴ ምላስ ይመስገንና ሳይደበድባት ነቅቶ አይመሽም። በርግጥ ከእናቴ ጋር ለመጋጨት የሷ ነገር እንደው ስራ አስገድዶት እንጂ ሳትደርስበት ደርሶባት አያውቅም እውነቱን ለመናገር። እኔም ድብድቡን ወንበር ስር መሽጌ እየተመለከትኩ አደግኩ። ጸባቸው ገና ሲጀምር እንበይ ካይኖቼ ዱብ ዱብ እያለ ወንበር ስር ተደብቄ ያያለሁ። ሁሌም ሰላም የለኝም። አንዳንዴ የእናቴ ተግባር እኔኑ ራሱ በጣም ያበሳጨኝ ነበር። እንግዲህ ያስቡት በልጅ አይምሮላ ማለት ነው። እንግዳ በሚመጣበት ጊዜ አሊያም ከጓደኞቹ ጋር ስትሆን የአባቴን የግል ሚስጥር ሳይቀር ትለፈልፋለች ዝም ብለ። እድሜ እየጨመረ ሲመጣና ነገሮችን ላቅ ባለ እይታ ማገናዘብ ሲጀምር የእናቴ ተግባር ምን ያህል መጥፎ እንደሆነ ስለተረዳሁት የአባቴ ድብደባ ሲያንሳት ነው የሚል ድምዳሜ ላይ ደረስኩላችሁ። ይገርማቸዋል። ምንም እናት ብትሆንም በፍጹም ለልጆቹ አርያ መሆን እንደማትችል በቃ ከስነ ምግባር ዝቅጠቷ ተረዳው። ቤት ውስጥ ያለነው ሶስት ልጆች ነን፣ ሁለቱ እህቶቼ ናቸው። ታዲያ እናቴ ለእህቶቼ ስለ አባቴ መጥፎ አስተሳሰብ እንዲኖራቸው የሆነ ያልሆነውን እየነገረች ቤት ውስጥ ትርምስ መፍጠር ጀመረች። እህቶቼ የእናቴ ኮፒ ሆኑ። በዚህም ምክንያት ከቤታችን ውስጥ ሰላም ጓዙን ጠቅልሎ ወጣ። አባቴ በእህቶቼ ሳይቀር በጣም መናቅ ጀመረ። እኔ እናቴ እያደረገች ያለውን ነገር ምን ያህል አደገኛ እንደሆነ ላስረዳት ብሞክርም አንተ የአባት ኮፒ ነህ እያለች ምክሬን አልቀበላለች። እናቴ ለአባቴ ልክ እንደ ልብስ ሆና ሚስጥሩን መሸሸግና ክፍተቱን መሙላት ሲገባት የእሱን ስም ለማጥፋት መቅጠፍ ድረስ ደረሰች። ስግደት ያው እንግዲህ ለሰው ልጅ ተገቢ አልሆነም ብዬ ነው እንጂ እንደው እንድትሰግድለት ሁላ በተገባ ነበር። እውነት አባዬ ጥሩ ባል ነበር እኮ በእውነት። እንዴ በጣም መናቅና ውሳኔዎቹን አለማክበር ይታይባታል ብዙ ጊዜ። የትዳር መሰረቱ በቃ ተናጋ። ምን ልበላችሁ፣ ህፃናት ልጆች በእናትና በአባት መካከል ጣልቃ ሲገቡ የትዳር መሰረት መናጋቱ አይቀርም። እኔ ግን የሚገርምኝ የአባቴ ትዕግስት ነው በእውነት። ለምን አይፈታትም እንዴ? ምንድን ነው ሁሉ? እኔ በሆን እውነት የእሱን ያህል ትዕግስት አላገኝም። እድሜን ከፍ ብሎ የ12ኛ ክፍል ተማሪ ሲሆን ቤት መግባት የሚባል ነገር አስጠላኝ። ጠዋት ከቤት የወጣው ማታ 4 ሰዓት ወደ ቤት ብመለስ ነው። ማታ ወደ ቤት ስመለስ ልክ ወደ መገደያው ስፍራ እንደሚወሰድ እስረኛ በቃ እየቀፈፈኝ ነው የሚሄዱ። ይገርማቸዋል። ወደ ቤት ላለመመለስ ስል በቃ ቀኑን በተቻለ መጠን ራሴን በተለያዩ ነገሮች ቢዚ በማድረግ አሳልፋለሁ። ከቤተሰብ ያጣሁትን ፍቅር ፍለጋ የተለያዩ የሃይማኖት ክበቦች እንዲሁም የኪነ ጥበብ ማህበሮች ላይ መሳተፍ ጀመርኩ። ብዙዎቹ ጓደኞቼ ቤታቸው ውስጥ ያላቸው ሰላምና የቤተሰብ ፍቅር ምን ያህል ትልቅ ጸጋ እንደሆነ አይረዱትም። በቃ እንደሱ አጥቶ ምን ያህል ቁጥጥሩን እየፈሩት ነው መሰለኝ። እኔ ስንት መከራ እንደምበላ አዩም እኮ። እኔም በተለያዩ ክበቦች ላይ በንቃት ተሳታፊ እንደሆንኩ ሲመለከቱ በጥንካሬ ይገረማሉ። ይገርማቸዋል። እኔ ከቤቴ ያጣሁትን ፍቅርና ሰላም ፍለጋ እነዚህ ክበቦች ውስጥ መመሸጌን አያውቁ። ቤተሰብ የሁሉም ነገር መሰረት ነው። መልካም ባልሆነ ቤተሰብ ውስጥ ያደገ ልጅ መጥፎ ቢሆን አይገርምም። በቃ ምንም የምሬን ነው የምላችሁ። ጊዜው እየገፋ ሲመጣ የምሳተፍባቸው ሃይማኖታዊ የሆኑ የኪነ ጥበብ ቡድኖች ለጊዜው ያለውበትን ጭንቀት ከማስረሳት በዘለለ በቃ ግላዊ ፍላጎቴን ማርካት እንዳልቻሉ ተገነዘብኩ። እያንዳንዱን ጉዳይን የማማክረው ሰው ሊኖር ይገባል። በሰዓቱ የነበርኩበት የእድሜ ደረጃ እንደ ተራ ሰው ያው ፍቅረኛ መያዝ የሚል አማራጭን ቢያቀርብልኝም ከሴት ጋር ያን ያህል ቀረቤታ ስላልነበረኝ ከወንድ ጓደኞቼ ጋር ያለኝን ትስስር ለማጠናከር ወሰንኩኝ። በሰርግ ምክንያት ከተዋወቅኩት አንድ ጓደኛዬ ጋር የወንድም ያህል ተቀራረብን። ሚስጥሬን ሁሉ ማካፍለው ለሱ ሆነ። ጭንቄንም ቢሆን ከፈጣሪ ጋር በግንባሬ ተደፍቼ ከመከርኩበት በኋላ ከሱ ጋር እወያይበታለሁ። ጓደኛዬ ሰይድ ይባላል። እሱን ከተዋወቅኩ በኋላ ትንሽ ጭንቀቱም ቀለል አለልኝ። ከጎን የሚያማክር አንድ ታማኝ ወንድ እንደማግኘት የሚያስደስት ነገር የለም። የምሬ ነው የምላችሁ፣ የደረሰበት ያውቋል። እድሜ 19 ሲሆን ባህር ዳር ዩኒቨርሲቲ ፔዳ ካምፓስ ተመድቤ ቱሪዝምና ሆቴል ማኔጅመንት ማጥናት ጀመርኩኝ። ባህር ዳር በጣም ውብ ከተማ ነች። መንገዶቿ በአረንጓዴ ልማት ያጌጡና ጽዱ ናቸው። ኑሮ ከሸገር ጋር ሲነጻጸር በጣም ርካሽ ነው ማለት ይቻላል። ባህር ዳር አየሯ ከአዲስ አበባ ጋር ሲወዳደር ትንሽ ሙቀታማ ከተማ ናት። የጣና ሐይቅ አይን አይቶ የማይጠግበው ብቻ ምን ልበላችሁ፣ በጣም ብዙ ውበቶች በአንድነት የሰፈሩባት ለምለም ምድር ናት ባህር ዳር። የተመደብኩበት ፔዳ ካምፓስ ደግሞ ባህር ዳር ዩኒቨርሲቲ ካሉት ካምፓሶች ትልቁ ካምፓስ ነው። የተፈጥሮ ሳይንስና የማህበራዊ ሳይንስ ትምህርቶች ይሰጡበታል። ግቢው ውስጥ ብዙ ካምፓሶች አሉ። ግቢውም እንደ ከተማዋ አረንጓዴ ነው። ይገርማቸዋል። የፔዳ ካምፓስ እንደኔ ሰላም ከሌለው ቤተሰብ ለመጣ ሰው ትልቅ ሰላም ያለው ቦታ ነው።
ትምርት ተጀምሮ ጥቂት እንደተማርን ከክፍል ተማሪዎች ጋር መግባባት ጀመርን። ትንሽ ቆንጆ ነገር ነኝ ያው ለማከበድና በዚህ ምክንያት ወንዶቹ አክረምቺኳ እያሉ ይጠሩኛል። ያው ቆንጆ ስለሆንኩ በሰለኝ። ሲጀምር የትምርት ዘርፋችን አምሮ መታየት እንደመስፈርት የሚታይበት ነበርና የሴቶቹ አለባበስና አቋዋን ቀልብ የሚስብ ነበር። የምር እንደውም ያስተልቅ አንድኛው ካለባበስ ጀምሮ እስከ ጸጉር ስታይል ሁሉም በቃ ራሳቸውን መኳል ስራቸው ነው። ወንዶ ነው እኛ ክፍል ውስጥ መማር የማይፈልግ ያለ አይመስለኝ። በጣም ሴቶቹ በልነግራጅ ቦምብ ቦምብ የሆኑ ሴቶች ናቸው። እና ወንዶች ትንሽ ስለሆነን በሴቶቹ ተከበኑ ምንማሩ። ብዙዎች የኛን የትምርት ዘርፍ የሴቶች ነው ይሉታል። ከአዲስ አበባ ከ500 በላይ ኪሎ ሜትሮች ርቀት ያለው ባውን ሰዓት ላይ ማለት ነው ከቤተሰብም ከጭቅጭቁ ቤት ወጣውላችሁ። በዚህ ሰዓት ቤተሰብ ያጠገብ የለም። ፈጣሪን ካልፈራውና ለራሴ ክብር ከሌለኝ የፈለኩትን ማድረግ ይችላልው ማንንም ይቆጣጠረኛል። ጓደኛዬ ሰይድ ከአዲስ አበባ ሆኖ አሁንም በስልክ ያማክረኛል። ሀያት፣ ሀጅራና ራሂል የቅርብ ጓደኞቼ ሆኑ ሴቶቹ ማለት ነው። በዩኒቨርሲቲ ካገኘኋቸው ልጆች በሳል ብዬ ቀረብኳቸው እነሱ ነው። ከእህቶቼ ጋር መልካም ቅርርብ ስላልነበረኝ ቤት በነበርኩበት ሰዓት ማለት ነው የእህትነት ፍቅርን ከነሱ ማግኘት እንዶ ምናለው ባገኘው ራሱ ብዬ በቃ በደንብ ቀረብኳቸው እነዚህን ሶስት ሴቶች። ሀጅራ ረጋ ያለችና ምክር ምታበዘ ጠየም ያለች የኮምቦልቻ ልጅ ናት። ሀያት ሲፈጥራትም ሳቂ ብሎ የፈጠራት ይመስል ከፊቷ ላይ ፈገግታ ከንግግሯ ማር ሳቂ የማይጠፋ የሸገር ቆንጆ ናት። ራሄልን በቅጽል ስሟ ፋሽን ሾው ብሎ ይጠሯታል። ሁሌም የምትለብሳቸው ልብሶች ድግስ የምትሄድ ቆረዳ እንጂ ለሌክቸር የምትሄድ ተማሪ ልብስ አይመስሉ። በጣም ቆንጆ ከመሆኗ የተነሳ ብዙዎቹ የክፍል ልጆች ስለ እሷ ሳያወሩ ስብሰባቸው አይበጠልም ነበር። በቃ ስብሰባቸው የሆነ ቦታ ከተሰበሰቡ ወሬ አለ ማለት ነው ስለ ራሄል። የፍሬሽማን ሙዱ እየለቀቀን ያው የመጀመሪያ ዓመቱ ሙድ ማለት ነው በቃ እሱ ሙዱ እየለቀቀን ግቢውን እየተላመድ ነው ስንመጣ በመካከላችን ያለውም ትስስር በጣም እየጠነከረ መጣ። በጣም ይገርማችኋል እውነት ራሄልና ሀያት ምግብ ከኔ ጋር ካልሆነ አይበሉም ነበረ። ሀጅራ ካፌ ተጠቃሚ ስለሆነች ያው መንግስት የሚያዘጋጀው ምግብ ማለት ነው የምግብ ሰዓት ላይ በቃ እንገናኝም እሷ ወደ ካፌ ትሄዳለች እኛ ውጪ ኮስት ሼሪንግ አስወጥተን ነው በብራችን የምንበላው። ሀዩና ሪቾ ከግቢያችን በር ላይ ካሉት ምግብ ቤቶች ኮንትራት ይዘን እንመገባለን እኔን ጨምሮ ማለት ነው። የግቢያችን በር 4 ሰዓት ሲሆን ስለሚዘጋ በጊዜ ወደ ግቢ ገብተን በተለምዶ ሜል ላውንጅ የሚባለው ቦታ ላይ ትኩስ ነገር እየጠጣን ስንጨዋወት እናመሻለን። ብዙ ጊዜ የዶርም ጓደኞችም ይቀላቀሉናል። ያው ሐሙስ ማታ ነው እና ከነሀያት ጋር ተለያየን። ወደ ዶርም እንደገባው የአክስቴ ልጅ ደወለች። ከእህቶቼ በላይ በጣም ነው መወዳት ባይዘዌ ኢማን ትባላለች። ብዙ ከተጨዋወትን በኋላ ኢሙ እንዴት ነው እንደማማን ዘይራችኋችሁ ታውቃላችሁ አልኳት። ኢሙ ትንሽ ዝም ካለች በኋላ ውይ አኩሻ እናት እኮ የባሏ ዘመዶች ቤቷ ሲመጡ እያስቀየመቻቸው አሁን ማንም እናንተ ቤት ድርሽ አይልም አባትን የሥራ ቦታው ሄደን ነው የምንዘይረው በነገራችን ላይ አለች። ለእናቴ ያለኝ ጥላቻ በቃ ከፍ ሲል ተሰማኝ እውነት ልክ እንዳልወለደችኝ ሁሉ። ኢሙን ተሰናብቼ ስልኩን ዘጋሁትና አባቴ ጋር ደወልኩ። ሰላም ከተባባልን በኋላ አባ ዘመዶቻችን ቤት የማይመጡት ማይ ያስቀየማቸው ነው እንዴ አልኩት። አይ አክርሜ የእሷንስ ነገር ቶ መላ ጠፍቶለታል ባይሆን አንድ ምክር ልምከር እኔ መልኳን አይቼ አግብቼ ነው እንዲምቃጠለው አንተ ስትደርስ አደራ እንደው እምነቷ ላይ ያላትን ጥንካሬ ሳታይ ስነ ምግባሯን ሳትመዝን እንዳታገባ አለኝ። የእናቴ ነገር ቢያናድደኝም የአባቴ ምክር ፈገግ አስባለኝ። እኔ ለትዳር ደርሻለሁ ማለት ነው ወይ ጉድ አባዬ እንደ ትልቅ ነው የሚያየኝ ማለት ነው ደስ ሲል ልብሴን በቃ ላውልቅ የሸሚዜን ቁልፍ ስፈታታ ስልክ ተደወለልኝ። አየሁት ራሄል ናት። ምን ነው ያለመደባትም በዚህ ሰዓት። አነሳሁትኝና እሺ ይብዷ ህልምና አዋጣልሽ ምን ነው እንቅልፍ የለሽም እንዴ ዛሬ አልኩ ስልኩን አንስቼ። አንተ ያለህበት ከሆነ ደስ ይለኛል አለችኝ እየሳቀች። ምን ነው እንቅልፍም ቢያለሽ እንዴ አልኳት ሳቋ እየተጋባብኝ። አሁ እባክህ ካላስቸገርኩ ብትመጣና ትንሽ አምሽተን ብንለይ ደስ ይለኛል አለችኝ። ልተኛ ነበር በቃ እሺ መጣሁ የት እንገናኝ አልኳት። ላቭ ስትሪት እንገናኝ መግቢያው ጋር እጠብቅሃለሁ ብላኝ ስልኩን ዘጋችው። ላቭ ስትሪት ግቢያችን ውስጥ ያለ ረጅም መንገድ ነው። መብራት ስለሌለበትና በዛፎች የተከበበ ስለሆነ ብዙ ጥንዶች ወክ ያደርጉበታል። ሹራብ ለብሼ ራሄል ወደ ቀጠረችኝ ቦታ ለመሄድ ተነሳሁ። የራሄልን እንቅልፍ ከራሄል ጋር ላቭ ስትሪት ላይ ልንጠብቅ ነው። ከዶርም ወጥቼ በቢዝነስ እና ኢኮኖሚክስ ላይብረሪ በኩል ወደ ላቭ ስትሪት አቀናሁ። ራሄል መግቢያው ጋር ቆማለች። የለበሰችው አጭር ቀሚስ ከባቶቿ አልዘለለም። ከላይ ባለ ኮፍያ ሸሚዝ ለብሳለች። ሸሚዙን አልቆለፈችውም።
ከውስጥ የለበሰችው ቦዲ ይታያል። በርግጥ ባህር ዳር ምሽቷም ብርዳም አይደለም። ራይል አንድ ፒንክ ደብተር ይዛለች። አጠገቧ እንደደረስኩ አንተ ብዙ አስቆምከኝ እኮ አለች እየተማዘዘች። የሷ ዶርሚያው ለላቭ ስትሬቱ ትንሽ ስለሚቀርብ ቀርመኝ ተገኘች እንጂ እንደደወለችልኝ ነበር ወጣቱን እንደመናገር። በላቭ ስትሬት በኩል ወክ ማድረግ እንደጀመርን ሪቾ እንዴት ነው ከነሃዩ ጋር መጣሽም ማለቴ እንዴት ብቻሽን አልኳት። በዚህ በጨለማ እንዲብቻውን እንደው ደውላልኝ ማግኘት እየገረመኝ ባይኖቿ ሰረቅ አድርጋ ተመለከተችኝና በርግጥ እነሱ ነበሩ ግን ሰሞኑን የሚሰማኝ ስሜት የተለየ ስለሆነ ነው አንተ ጋር መሆን የፈለኩት አለች። ደሞ ምን ተሰማሽ? መቼስ ያንጂ ከራስ ምታት አይዘልም አልኩኝ እየሳቅሁ። ዮክ ሞዛዛ አሁን ራስ ምታት ስሜት ነው? ባክ የፍቅር ግጥሞችን መጻፍ ጀምሬ ነው እና ላንተ ላነብል ፈልጌያለሁ ያንተንም ግጥሞች ባዳመጥ ደስ ይለኛል አለችኝ ፒንኩን ደብተር እየከፈተች። ሰዓቴን አየሁት 3 ሰዓት ከሩብ ይላል። እኛ ግቢ ከአራት ሰዓት በኋላ ወንድና ሴት አብረው ግቢ ውስጥ ከተገኙ በሜትሮች መታወቂያ ይቀማሉ። ያው ካምፓስ ውስጥ ማለት ነው። ሜትሮ የምንላቸው በሌሎች ግቢዎች ወይም ካምፓሶች የካምፓስ ፖሊስ የሚባሉት ናቸው። በቃ ፖሊስ አሉ ከተማሪዎች ተወጣጥተው እንደዚህ ነገሮች የሚቆጣጠሩ ማለት ነው። እሺ ለአራት ሩብ ጉዳይ ስኪሆን አንብብልኝና እንለያያለን አልኳት። እውነት ለመናገር ራሄል ዛሬ በጣም አምሮባታል። አረረረ ወዳጅ አምሮባታል ውደት የሆነ ስሜትን እየተፈታተነችኝ እንደሆነ እየተሰማኝ ነው። ሴት ልጅ ምንም ብትሆን የሆነ በቃ ከፈጣሪ የተቸራት ውበት አለ። እውነት ሪቾ ደግሞ ሲጀምር በጣም ቆንጆ ናት። ዛሬ ደግሞ ውበቷ ኃይሉን ጨምሮ እየተንፎለፎለ ነው። እስከ ዛሬ ግን ለምን እንዲህ ያልተመለከትኳትም ጎበዝ? ለምን ይሆን ዛሬ ብቻዬን በጨለማ ስላገኘችኝ? እንጃ ብቻ። አዎ ለነገሩ ለብቻችን ተገናኝተን አናውቅም። አሃ አንድ ወንድና ሴት ብቻቸውን ከተገናኙ ሶስተኛው ሰይጣን ነው የሚባል አባባል እውነት ነው ማለት ነው። አኩ ተመለስ እንጂ ብላ ጣቶቿን ስታጫቸው ከገባውበት የሐሳብ ሰመ ምን ወጣው። ሪቾ ከፊቴ መንገዱን ዘግታ ቆማለች። በጣም ቀርባኛለች። ሽቷ መላ ሰውነቴን ሲወረው ተሰማ። ፈገግ አለችና ፋይታዋር ብላ ቀና ብላ አየች። የግጥሙ ርዕስ መሆኑን እያዳመጥኳት እንደሆነ ካረጋገጠች በኋላ ግጥሙን ማንበብ ጀመረች። አንተ ሌት ስግደት ላይ ሰማይ ስትጣራ፣ እኔ መዝሙር ጥናት ፌሎ ልጆች ጋራ፣ ማሸብሸብ ማወደስ ሸብረክ ጉልበቴ፣ እሱን የኔ አርግልኝ የዘውትር ጸሎቴ፣ አንተ የለህም እዚህ መስጊድ ሄድክ መሰለኝ፣ አዛን ተባለ እንዴ ንገረው ለጌታ የኔ እንዲያደርግ ሳይገለኝ መውደዴ፣ በመዝሙር ጥናት ውስጥ በሽብሸባው ሁላ ልቤን ሰርቀኸዋል፣ ያሰብኩት ሰው የለም እኔ ካንተ ሌላ፣ ማፍቀር አንተን ብቻ ድድ እንደ ጣና፣ ፍቅሬን ተቀብልኝ በደስታ ልታጀብ ዳግም እንደገና ብላ አይን አይንን እያየች በፍቅር ጎዳና አለችኝ። አጨበጨብኩላት። እሷም እየሳቀች ሁለት እጆቿን ከፍ አድርጋ ተሽከረከረች። ያለንበት ቦታ ጨለማ ነው። እብደቷ ምሽቱን ብርሃን አልብሶታል። ተሽከርክራ ስትጨርስ ሪቾ ግን ፎንቃ ገባልሽ እንዴ አልኳት። ምን ነው አለችኝ እየሳቀች። የሆነ በቃ ለየት ያሉ ነገሮች እያየሁብሽ ነው። የፍቅር ግጥም መጻፍ መጀመርሽ፣ ቀደም ደግሞ ለየት ያለ ስሜት እየተሰማኝ ነው ብለሽ ነበር። ሲቀጥል ከሃጁና አዩ ጋር ተለይተሽ የማታውቂውን ዛሬ እንቅልፍ እምቢ አለኝ ብለሽ ብቻሽን አገኘሽ እና ምንድነው ይሄ አዲሱ ጸባይ አልገባኝም አልኩ አይኖቼ ውስጥ መልስ እየፈለኩ። ራሄል ዙሪያዬን እየተሽከረከረች ምን በቃ ምን ለምሳሌ አንተ የፍቅር ግጥም ትጽፋለህ አይደል እንዴ? ምን ተካብዳለህ ግን አላፈቀርክም አይደል እንዴ? በቃ አጽፍም ግን አላፈቀረው። ሲቀጥል ደግሞ ባታፈቅርም በቃ አንዳንዴ ዝም ብሎ ለየት ያለ ስሜት ሊሰማ ይችላል እንዴ? ምንድነው እንዲማጥ አለች። እንቅልፍም ቢማለቱስ ከነሃዩ ተለይቶ መምጣቱስ አልኳት። አኩሻ በቃ አታጨናንቀኝ እኔኮ ስትል ስልክ ይጠራ። ራሄል ዙሪያዬን መሽከርከሯን ትታ ፊት ለፊት እየቆመች ማን ነው አለች። ሀጅራ ናት አልኩ ስልኬን እያየ። አክረም ፕሊስ አብረን እንደሆንን አትንገራት በእናት ሳልነግራቸው ስለወጣው ሊደብራቸው ይችላል ፕሊስ በእናት አለችኝ በአይኖቿ እየተለማመጠች። ስልኩን አነሳሁት። አሰላሙ አለይኩም አኩሻ ተኝተ ነበር እንዴ አለችኝ ሀጅራ እንደተለመደው ረጋ ብላ። ዋይልኩም አሰላም ኧረ አልተኛሁም በሰላም ነው በዚህ ሰዓት አልኳት ስለ ራሄል ከጠየቀችኝ ላለመዋሸት ራሴን እየዘገጅ። አቦ እንደው እባክህ ራሄል ጠፋችብን ሳትነግረን ወጥታ ቀረች ስልኳ ደግሞ አልያዝረችውም ይገርማል አይታት እንደሆነ ብዬ እኮ ነው አለች።
የአጅራ ምስኪንነት መዋሸት እንዳልችል አደረገኝ። አራብረነን አልቆት ራይል ድንግጣ አፏን ይዛ ድርቃ ቀረች። እፎይ በአላህ እኔ ደሙ ምን ሆነች ብዬ በቃ ቶሎ ላከት በእናት አለች አጅራ። ስልኩን እንደዘገውት ሶሪ ሪቾነት አልቻልኩም በጣም ተጨነቅኩኝ እንዴ ይቅርታ አልቆት በመናገር ያብረን መሆናችን አይ በቃ ችግር የለውም እሺ ስንት ደቂቃ ቀረናው አለች በፈገግታ ውስጥ ይቅርታዋን እንድረዳ ፍልቅልቅ ይያለች። ሩብ ጉዳይ ሊሆን 5 ደቂቃ ቀርቶታል አልኳት እንደውል ግዜው ሳቋ እየተጋባብኝ። እሺ ምን ማለስ በቃ አለች ፊቷን ወደ መጣንበት አቅጣጫ ያዞረች። በዘወይ ስለግጥሙ ሳስብ ነበር አንቺ ያው ሐዋርያት ነሽ የጻፍሽለት ልጅ ደግሞ ሙስሊም ነው መሰለኝ እንዴት ልትጽፊው ቻልሽ አልኳት። ቆም አለች ስትቆም ቆምኩኝ በጣም ተጠጋች አተነፋፈሴ ተዘበራረቀ። አንድ ራይል እንደዚህ ነው ጉልበት አለት ባንዲ ዲቀርባ ልብን ትርተይ ልታቆመው አይኔን ሰበርኩት። አንድ ሙስሊም ቆንጆ አፍቅር ያለው አለችኝና መራመዷን ቀጠለች። ተነፈሱ ትንሽ ቆማ ቢሆን ኑሩ እሳሳትበት ነበርነት አልዋሸሽ በፍጹም ከዚህ በኋላ አንድን ሴት ብቻ ላላገኘት ለራሴ ገበው ያውም ከሴትም ራይልን ጭራሽ ፈራላገኝ ግኖርቾ ማነው ልጅ አልኳት። ክፍላችን ውስጥ ያሉት ሁለት ሙስሊም ወንዶች ያሰሩ ሬድዋንና ኡስማን ይባላሉ። ራይል ከሬድዋን ጋር ስትወራ ይቻ ታላቅ ኡስማን ጋር ደግሞ ሁሌ እንደተጨቃጨቁ ነው ስለዚህ በቃ ኡስማን ሊሆን እንደሚችል ገመትኩኝ። አሁን አልነገረም ግን በቅርቡ ማወቅ አይቀርም አለች። ካልሽውን እንግዲህ ይሻላል ጫናንቀሽም አልኳት። እኔ ሁሌም ሰዎች በቃ እንደውን ኮፈቀሩ ስሩ ይገርሙኛል ነው እንዴ በፍቅርና በስሜት ማከለ ያለው ልዩነት አይታያቸው መሰለኝ። አንድ ሴት አንድ ነው እንዳፈቀርኩ ዘጥል ከሱ ጋር ይስጋ ጥማቴል ማርካት ፈልኩ ይያልች እንደሆነ ነው የሚሰማኝ ይቅርታ አርጉልኝና አንጂ ማሰው ባይን ታይቱ እንዴ ታፈቀርኩ ይላል። እውነተኛ ፍቅርም ሆነ ጥላቻ ያለው ትዳር ውስጥ ነው ያንድ ሰው ትክክለኛ ማንነት የሚታወቀው አብሮ በመኖር ነው። አንድ ዘይት ባሏን ስታፈቀር እውነተኛ ፍቅር ነው በቃ ምክንያቱም አብረው የኖሮች ሁሉን ጉዱን በቃ ያወቀች ነውና እንጂማ በቃ አንድ ወንድ በሳምንት 3 ቀን ከሁለትና 3 ሰዓት እላል በዛ ጊዜ ሊያገኛት ፍቅረኛው መልአክ መስሎ መቅረብ በፍጹም አይከብድም እውነቱን ለመናገር እውነት እንደዛ ለማድረግ ያሰበው ከሆነ ማለት ነው። ሴቷም በቃ በተመሳሳይ እንደዛው ነው። ለዚህም ይመስለኛል በፍቅረኛነት ከ7 ዓመት በላይ የቆዩ ጥንዶች በተጋቡ በወራት ውስጥ ባሌ በፍጹም ማላቆ ሰው ሆነብኝ ምስቴ እንደዚህ አይነት ሴት ነበርች እንዴ ምናምን በቃ ብሎ በቃ ተከራክረው ምናምን እንደዚህ እንትም ብሎ ምንም ሳይሰምር ተደራጅቶ ለፍች የሚደረጉት ለዚህ ይመስለኛል። ራይል ለነላይ ስንል እጇን ዘረጋችልኝ ደነገጥኩ። እንዴ ከመጀመሩ ነው ደሞ እኔን ልጨብጥ በእስልምና መጨብጥ ለበጀል ታቃለሽ መጭም ደሞ ከመጀመሩ ነው አንቺ አልኳት ልትጨብጠኝ እጇን መዘርጋቷ ገርሞኝ። ኦ ዞርብኛላኩ ይቅርታ አለች እጇን እየሰበሰበች በፍቅር። በነጋታው ወደ ክፍል ስገባ ሀያትና ሀጅራ ብቻ ነው ያሉት ራይል የለችም። ሁለቱም ዝም ብለው ይተያያሉ። ሀጁ ራይል በሰላም ነው የቀረችው አልኩ ሁሉንም እያየሁ። አረ መታለች ውሃ ልትገዛ ላውን ቼዳ ነው አለች ሀጅራ። ሀያት ዛሬ በጣም ቀዝቀዛብኛለች ፈገግታ ጠፍቶባት ማላቀው ሴት ዛሬ ፊቷ ጭር ብሏል። ሀዩ ችግር አለ እንዴ አልኳት ካጠገቧ እየተቀመጥኩ። አኩዬ የሆነ ማማክር ነገር ነበር ምን መሰለ ቆይ ቆንጆ ነኝ አይደል አለችኝ አይናይኔን እያየች። ጉድፈለድ ምንድነው ደግሞ? አዎ በተለይ እንዲህ ለቡጭሽን ስትዘረግጂ በጣም ታብሪያለሽ አልኳት እየሳቅኩ። ፊቷ ፈካ አለ። ሀጅራ እሪቹ ቀርችኩ ብላን ተነስተይ ልጅ። ሀጅራ ስትወጣ የክፍላችን ተወካይ ዮናስ ቲቸር ዛሬ እንዳልተመቻትና እንደማትመጣ ነግሮን ወጣ። ሁሉም ተማሪ ከክፍል ወጥቶ እኔና ሀያት ብቻ ቀረን ክፍል ውስጥ። ጉድ አክርሚ ገና እዚህ ግቢ ስንገባ ጀምሮ ጓደኛሞች ነን አሁን አመቱ ሊያልቅ ነው እና አለችና ስልኳን አውጥታ ከነካከሽ በኋላ ፌስቡክ ላይ መልእክት አስቀምጬልሃለሁ ይኸውና እናውራለን ብላኝ ተታኘደች። ሀዩ ዛሬ ምን ነክቷታል? በጣም ግልጽና ተጫዋች ልጅ ነበርች። ራይልና ሀጅራ ሲመጡ ሀያት የለችም ብቻዬን ነኝ። ሀያትስ አለች ራይል። እንጃ አልኳቸው የት እንደሄደች ለእኔም ግልጽ አይደለም። ምንድነው እንዲያበረራት? ቆይ ምንድነው ግን እውነትም እንደዚህ ያበረራት? ፌስቡክ ላይ አስቀምጠችኝልም መልእክት በቃ ለማየት እናጅረን ትቻቸው ወደ ዶርም ይርኩኝ ቸኮየ ማለት ነው። ምን ቢሆን ነው ሰው ግን እንደው ልብ እንደዚህ ማንጥልጥል ሲወድ አሁን ምን አለ ዘው ብትነግረኝ።
ዶርም እንደገባው አልጋዬ ላይ ተዘርሬ ሀያት አስቀምጬልሃለሁ ያለችኝን መልእክት ለማንበብ ፌስቡክ ሜሴንጀር ከፈትኩኝ። ሁለት መልእክት አለ ይገርማችኋል። አንደኛው ከራሄል የተላከው ነው። ከራሄል የተላከው ምን ይላል? አኩሻ የሞደው ልጅ እኮ ዛሬ አገኘሁት ማታ ንገናኝና አሳያለሁ ይላል። መልስ ሳልጽፍ የሀያትን መልእክት ከፈትኩት። መጀመሪያም ይጓጓት ለዘ ነበር። የሀያት መልእክት ረጅም ነበር በጣም። ቀደም ብላ አዘጋጅተው አብረን የነበረን ጊዜ ኮፒ ፔስት አድርጋ እንደላከችልኝ ገባኝ። አክርሜ ጥቁር ሂጃብ የምትለብስ ሴት እንደምትወድ ከነገርከኝ በኋላ ከጥቁር ሂጃብ ውጪ ለብሼ አላቅም። ሴት እንደማትጨብጥ ካየው በኋላ ወንድ ጨብጬ አላውቅም። ሰውነቴ ላይ የተጣበቀ ቀሚስ ለብሼ ከተቆጣኝ ሁሉ ቅርጼን የሚያሳይ ልብስ በፍጹም አልለበስኩም። ሃይማኖት ላይ ያለህ ከፊል ጥንካሬ በጣም አድንቅልሃለሁ። ሁሌም እንደ ወንድም ስትመክርና ስትቆጣ በጣም ነበር ደስ የሚለኝ። ግን አኩዬ በእነዚህ ሁሉ ወንድማዊ ቅጽበቶች በቃ በእነዚህ ሁሉ ምክንያት ልቤ ውስጥ ካንተ ሌላ መድኃኒት ያጣሁለት ህመም ተፈጥሯል። ይወድጃለሁ። በእርግጥ ለወራት አፍኜ የነበረው ፍቅሬን ዛሬ ያለ ምክንያት አልነገርኩ። ትናንት ማታ ከራሄል ጋር ለብቻችሁ እንዳመሻችሁ ሳውቅ እንዳልቀደም በጣም ፈራው። የፈጣሪን ትእዛዝ እጋፋለሁ ብለህ አትፍራኩ ሻዬ። እኔ ፈቃደኛ ከሆንኩ ከአንተ ጋር ዛሬ ኒካ ለማሰር ፈቃደኛ ነኝ። አፈቅርሃለሁ ይላል። ኒካ ማሰር ማለት በኢስላማዊ ስነ ስርዓት መጋባት ማለት ነው። ሀያት ስለ እኔ እንደዚህ አይነት ምልከታ ይኖራታል ብዬ ገምቼ አላውቅም። እኔ በፍጹም ከወንድምነት በዘለለ በሌላ እይታ ማናቸውንም አላየሁም ነበር። ቆይ ሀዩ ምን አይነት ልጅ ነበረች? ቀይነት ቀይነት። ሁሌ ደግሞ በቃ ፈገግቷ፣ ከፊቷ ሳቅ፣ ከንግግሯ መሀል የማይጠፋ ቆንጆ ልጅ ናት። ስትስቅ የሆነ ሁሉ ነገርን በቃ የመቆጣጠር ኃይል አላት። ይገርማል። ለምን እንደ ሳቀች ሳታውቅ በሳቋ ኃይል ብቻ አብራት ትስቃለ። ትንሽ ግን ኩራት ተሰማኝ፣ ላለመደበቅ አፈቅራለሁ በመባሌ ማለት ነው። በቃ በሀያት መፈቀር በጣም ደስ ይላል። እንዲህ ኤርሚያስና ዮናስ ወደዋት ቁም ስቅላቸውን ሲያዩ ዞርም ብላ አላየቻቸውም ነበር። ለካ መፈቀር በጣም ያኮራል። እናንተዬ ያው በዚህ ዘመን እንግዲህ አንበሳ መግደል ህግ ወጥ አድን ስለተባለ ጦርነትም ስለሌለ ማንንም ገድለን በቃ መኩራትም ሆነ መኩራረት አንችልምና ሴቶች ያፈቀርናችሁ ሲሉን የአንበሳ መግደሉን የመዝመቱን አንድ ላይ ደርበን እንኮራለን። እንግዲህ ሌላ ምን አማራጭ አለ? ምን ልበላት ነው አሁን ጥያቄው። የሀያትን ጓደኝነት ማጣት አልፈልግም። ደግሞ አሁን ላይ ከማንም ጋር ኒካ ለማሰር ዝግጁ አይደለሁም። ግራ ገባኝ። ኦ ሀዩ፣ ምን እንደው በእናትሽ እንደው ባትነግረኝ ይሻለኝ ነበር። ምንድን ነው ያደረግሽው? የፍቅር ጥያቄውን አልቀበልም ካልኩ ጓደኝነታችን ሊጎዳ ነው። እሺ ካልኩ ደግሞ ሳልዘጋጅ ኒካ ላስር ነው። ኒካ ሳናስር ፎንቃ ፎንቃ ንጫወት ካለን ደግሞ ዝሙት ላይ ልንወድቅ ነው። ሀዩ፣ ምን አይነት አጣብቂኝ ውስጥ ነው የከተተችኝ? ቢሆንም ጓደኝነታችንም ሳይጎዳ የፍቅር ጥያቄዋንም ሳልቀበል ሀዩን አረጋግቼ ማቆየት ይኖርብኛል። አማራጭ የለም። የሰው ልብ ከሰበርክ መልሶ መቅጠሙ የምሬ ነው ምልብ በጣም ከባድ ነው። እንደ መስበር ቀላል አይደለም። አብረ ስትሆን በመልካም እንደሆነ ሁሉ ስትለያይም በመልካም መሆን አለበት። አሁን የማደርጋቸው ነገሮች ሀያትን መካከለኛ የጓደኝነት ሜዳ ላይ ለማቆየት ወሳኝ ናቸው። ከሀያት ጋር በጓደኝነት ከተለያየን ግን ከሀጅራና ራሄል ጋር ያለንም ጓደኝነት ይበላሻል። ብቻዬን መቅረቴ ነው። ከስልኬ ላይ አክሱም ሄደን የነበረ ጊዜ የተነሳ ነው ፎቶ አውጥቼ ተመለከትኩት። መለየት የለብንም አልኩ በልቤ። በነገራችን ላይ የምንማረው ትምህርት ከኢትዮጵያ የቱሪዝም መስህቦች ጋር የተያያዘ ስለሆነ ወደ ተለያዩ ክፍለ ሀገራት ጉዞ እናደርጋለን። የመጀመሪያ ዓመት ተማሪ ስለሆንን የሰሜኑን የኢትዮጵያ ክፍል በደንብ ጎብኝተናል። የምሳ ሰዓት ሲደርስ ራሄል ደወለችልኝ። አነሳሁት። ሰውየው ለምሳ እየወጣን እኮ ነው፣ የት ነህ አለችኝ ራሄል። ዶርም ነኝ፣ በቃ መጣሁ፣ እዘዙ አልኳት ከአልጋዬ ላይ እየተነሳሁ። ዛሬ ሀጅራም ከኛ ጋር ነው የምትበላው፣ ምን እነዘዝ አለችኝ። አሪፍ፣ በቃ የተመቻችሁን እዘዙ፣ ችግር የለውም ብዬ ስልኩን ዘግቼ ከግቢ ውጭ ወዳለው ምግብ ቤት ነው። ወደ ምግብ ቤቱ ስደርስ ሀያትና ራሄል እየተከራከሩ ነው። የፔዳ በር የምንማርበት የካምፓሱ ማለት ነው ተገልብጦ ነው የተሰራው፣ ከውስጥ ወደ ውጭ ስትወጪ እየገባሽ ነው የሚመስለው ትላለች ራሄል። ታዲያ ለምን የዘበኞቹ ቤት ከውስጥ በኩል በሩ ላይ ተሰራ ትላለች ሀያት። ሀጅራ ዝም ብላ ታያቸዋለች። እጄን ታጥቤ ስቀመጥ አበወድቡ ምንድን ነው በቃ በሚያከራክር ነገር አትከራከሩ አለች ሀጅራ። ሀያት መምጣቴን ስታይ በሀፍረት አንገቷን አቀረቀረች። ምንም ያልተፈጠረ በማስመሰል አፍረቷን ዛሬ ካልገደልኩት ነገ እኔ ያለሁበት መምጣት ታፍራለች፣ እርግጥ ነው። ስለዚህ በቃ ጀስ ምንም እንዳልተፈጠረ አድርጌ እንትን ማድረግ አለብኝ፣ ማቅለል አለብኝ እንዳታፍር
ይሄ ለራሴ ቃል የገባሁት ነበር ቀደም። አዩ ግን በኢንጂነሪንግ ተማሪ በቃ ስለብሩ አሰራር ስትከራከሩ አይደብራችሁ? ምን አገባችሁ ቆይ እናንተ? አልኩኝ እየሳኩኝ። ሀያትን ካፍረቷ ለመገላገል ብዬ እንጂ ስለብሩ ማውራት ፈልጌ አልነበረ። ካቀረቀረችበት ቀና ያለች ይሄ ኮ የትልቅ ዩኒቨርሲቲ ብር ነው እንዴ? ዛሬ ተራ ብር ቢሆንም ሲቆይ ኮ ቅርስ ሆኖ አይቀርም። ስለዚህ በለከተላ አለችና ፈገግ ለማለት ሞከረች። ራይል እጇን ለሀያት እየዘረጋች ቴክ 5 ውይ አፍቁርጥ ይበልልሽ እንዶ ካቺ ጋር ቱሪዝም በመጥናት እኮ ቁርጥ ይሰባያል ብላ እየሳቀች ምላሷን አወጣችብኝ። ምግቡ ቀርቦ ከበላን በኋላ ሁሌም ምግብ እንደበላን ሻይ ለመጠጣት ወደ ምንነድበት ሻይ ቤት ሄድን። ይሄ ቤት ግቢያችን በር ላይ ካሉት ሌሎች ቤቶች በጣም ይለያል። ውስጥ ሲገባ መሬቱ ሙሉ ለሙሉ ጠጠር የለበሰ ነው። ጠጠሮቹን እያነሱ መጫወት ይቻላል። እንደ ወንበርነት የሚያገለግሉ ከቤቱ ጠርዝ ላይ ዙሪያውን በቃ ተደርድረው የተለሰኑት ብሎኬቶች ናቸው። እንደ ጠረጴዛ ደግሞ የእንጀራ ምጣድ በሚያምር መልኩ ተሰነርቷል። ምጣዶቹ ላይ አንድ ሁለት መጽሐፍ ይቀመጣል። እንግዲህ ይህን ቤት ለየት የሚያደርገው የባህላዊነት ስሜት ስላለው እና ሌሎች ቦታዎች ላይ ባልተለመደ መልኩ መጽሐፍ በመኖሩ ነው። ወደ ሻይ ቤቱ ገብተን አራት ሻይ ካዘዝን በኋላ ሀጅራ አቡ ራሂልና አክረሚ ምን ነው ፈዘዛችሁ? ግጥም አንብቡልን እንጂ እኛ ምች ሻዩ አማረን አለች። እውነቷን ነው፣ እዚህ ቤት የምንመጣው አብረን አሪፍ ጊዜ ለማሳለፍ በሚል ነው እንጂ ሻይ የመጠጣት ፍቅሩ ኖሮን አይደለም። እውነቱን ለመናገር ሪቾ ቀጠሽ አልኩ ለማዳመጥ ራሴን እያመቻቸው። ትናንት ማታ ያነበበችልኝ ግጥም አነበበችው መልሳ። ሀያት ፊቷ ተቀያየረ። ወዲያው እያየዋት ነበር። ግራ ገባኝ። ውጥረቱን ለማርገብ በቃሌ ያስኳት የራሴን አንድ ግጥም ለማንበብ ስዘጋጅ ሀያት ፈገግ ብላ ትኩረቷን ሙሉ በሙሉ ወደ እኔ ያደረገችና ፈገግ አልኩላትና ማንበብ ጀመሩ። ደራሽ ፍቅርሽ መሃል ፈራሽ ቤት ገንብቼ ሙሉ አንቺነትሽ ውስጥ ግማሽ እኔን ይዤ ሙሉ የሆንኩ መስሎኝ ሁሉ ጎዶሎዬ ተሸፍኖ ባንቺ አልፈልግሽም ስል አምነሽኝ ብትሄጂ ፈገግታዬ የለም ሳቄን እየተወሰድሽው ኩራቴ ከሰመ ልቤን የታኖርሽው ዛሬ ትንሽ ሳስብ ቆሜ ለብቻዬ የመሳቄ ሚስጥር የኩራት ካዝናዬ አንቺ ነሽ ገብቶኛል ተመለሽ በአምላክሽ ከቅፍ ያለይሽም እንኳን ላስቀይምሽ እንኳን በቃ ይለልሽ ተመለሽ ፍቅርሽ ነይልኝ ልካስሽ ብዬ ስጨርስ ሶስቱም አጨፈጨቡልኝ። ራሂል ፈገግ ብላ ሌላ ጊዜ አንብብልን ለማለት እንዲመችን ርዕሱን ንገርን አለች። ርዕስ እንኳን አልነበረውም፣ ደስ ያላችሁን አውጡለት አልኩኝ ራሂልን እያየሁ። ሀያት ፈጠን ብላ ህይወት ብላችሁ አስታውሱት አለች። ሁሉም ተስማሙ። በእርግጥ ርዕሱ ከግጥሙ ጋር የሚገናኝ አይደለም። የስሟን አማርኛ ትርጉም ነበር ለግጥሙ መጠሪያ የሰጠችው። የእቺ ልጅ ፎንቋን ግልጽ እያደረገችው ነው ወዳጅ ለሀያት። ያው እንግዲህ ሀያት ሲተረጎም ህይወት እንደማለት መሆኑ ነው። ከሻይ ቤቱ ወጥተን ወደ ግቢ ገብተን ቢዝነስና ኢኮኖሚክስ ላይብረሪ ጋር ስንደርስ ሀጅራ ወይኔ ባላህ ብር ከኤቲኤም አወጣለሁ ብዬ ረሳሁት ውይ አለች። ላይብረሪው በር ላይ እንድንጠብቃቸው ነገሩን ከራይል ጋር ግቢ በር ጋር ወዳለው ኤቲኤም ሄዱ። እኔና ሀያት ብቻ ቀረን። በቃ አዩ አቀርቀረ። አክርሜ ሂጥባውን ለመጀመር አስብክ ወይስ አለችና ሂጃቧን ማስተካከል ጀመረች። ሂጥባ ማለት አንድ ወንድ አንዲትን ሴት ለማግባት ሲፈልግ በወንዱና በሴቷ መካከል በእስልምና ሃይማኖት አስተምሮ የተፈቀደ ውይይት ነው። አንዳንድ ለሌላ ወንድ ማየት የማይፈቀዱ የሰውነት ክፍሎችን እስከ ማሳየት ይዘልቃል። ጸጉር፣ አንገት ምናምን። ከዴቲንግ ጋር የሚለየው ቤተሰብ ባለበት የሚደረግ በመሆኑና ንክኪዎች ክልክል በመሆናቸው ብቻ ነው። በቃ ማየት ነው እያዩ በቃ ማየት ብቻ ነው። ምን አለፋችሁ። ሳቄን ለመቆጣጠር እየሞከርኩ ሀዩ ይሄድ ሂጥባ ባስብ እንኳን እኮ እናትሽ ባሉበት እሱንም ቤታችሁ ውስጥ ነው እንጂ እዚህ ባህር ዳር ውስጥ ማንም በሌለበት ማድረግ ለዝሙት በር መበርገድ ነው አልኳት። እሱ ችግር የለውም፣ የዚህ ዓመት ትምህርት ሊያልቅ ፈተና ብቻ ነው የሚቀርን። ክረምት ላይ እኛ ቤት ኡሚ ባለችበት ልናደርገው እንችላለን። አሁን ወሳኙ ያንተ ፈቃደኝነት ብቻ ነው አለችኝ። በጣም ጨነቀኝ። ልገፋት አልፈለግኩም። ሀዩ ዴ ቢያንስ ፈተና እስከምንጨርስ ስለዚህ ጉዳይ ባንጨነቅ ፕሊዝ፣ በናትሽ ኤግዛም እንዳለቀ ብናወራበት ይሻላል። እንዴ ትዳር ዝም ተብሎ እኮ አይመሰረትም። ተረጋግተን ክረምት ላይ ብናወረስ ምን ይመስልሻል አልኳት። ሀያት ምራቋን ዋጥ እያደረገች አክርሜ ግን የሌላ ሰው ሆነ ካዩ ወላሂ ሰው አልሆንም እኔም አለችኝ። ምን አባቴ ነው የሚሻለኝ ባላ ጉድፈላኩ
እኔ ቤተሰቦቼ ዘወትር ሲባሉ ስለመኖር እንጂ ስለ ልጃቸው የወደፊት ህይወት ትዝ የሚላቸው አይነት አይደሉም። ላግባት ብልስ ማን ነው በወጉ የሚደረኝ? በርግጥ አባቴ ሊያቋቁመኝ ይችላል። ግን ዋናው ጥያቄ እኔና እሷ ለመጋባት ወደተለው የሚለው ነው። ማለቴ በቃ ሳይደስ ትለኛለች። እሱማ እንዴ በደንብ ነው እንጂ ደስ ብትልኝ። ስለዚህ እናማ በቃ እንደም ትንሽ ለረጋጋ ወዳጅ ውስጥ የሌላ ምርጫ ያለው ይመስል በቃ ይወላወለብኝ ተቸገርኩላችሁ። ሰሞኑ የፈተና ስለሆነ ውሏችንና አዳራችን ላይብረሪ ሆኗል። ሀያት በቃሌ መሰረት ድጋሚ ስለ ፍቅር ጥያቄዋን ስታጠውቅም ፈተና እስክንጨርስ እየጠበቀች ይመስለኛል። ረቡዕ ዕለት ፈተና ጨርሰን ከሰዓት ያለውን ጊዜ ከነሃጁ ጋር ጣና ላይ ልናሳልፈው ቀድመን አቀደን ነበር። ምሳብልተን 9 ሰዓት ሲል ወደ ጣና ሄደን ከፔዳ ኮንትራት ከያዝነት ባጃጅ ጊዮርጊስ ጋር ወርደን ወደ ሐይቁ ወረድን። ሰዓቱን ስንደው የ10 ሰላት ወይም 10 ሰዓት የሚሰገደው ሰላት ማለት ነው። ሰዓቱ ደርሷል። ጀልባ ላይ ከመውጣታችን በፊት ለመስገድ አስበን ኪሴ ውስጥ ተጣጣፊ መስገጃ ይዤ ነበር። ከዛ መስገጃውን እየተቀባበልን ሶስታችንም ሰገድን። ሰግደን ስንጨርስ ራሄል የጀልባ ደንበኛችን ገብሬ ጋር ደወለች። ከጣና ድባቦች አንዱ የማይረሳው የጀልባ ባለቤቶች የሶሽሚያ ነው። አንዱ ቀድሞ ከያዘ በቃ ሌላው አይቀናቀነው፣ ህጋቸው ነው። ታዲያ ለመቅደም ሽሚያው ለጉድ ነው። በስማ ገብሬ ወዲያው ሲከንፍ መጣ እንደደወለችለት ራሄል። ሁሌም ጣና ላይ መንሳፈፍ ሲያሰኝን የገብሬን ጀልባ ተኮናትረን መንሳፈፉን እንመርጣለን። ሙድ ያለው ሰው ነው ከምር። የተመ ይመቸው እንደሱስ ጀልባዋ ላይ እንደወጣን ገብሬ ወደ ላስፈንጥራት አለ። ራሄል ሀጁ ዛሬ ደብረ ማርያም ገዳም ያለውን ቅጠል ካላየው ብላለች፣ መጀመሪያ ወደዛ እንሂድ አለችው። ምን የሰው ነገርን አለ ገብሬ ወደ ሀጅራ እየዞረ። የሰው ነገር የሚባለው ቅጠል በነገራችን ላይ በእጅ ሲነካ ወዲያው ኩምሽሽ የሚልና ቀለሙን የሚቀይር ቅጠል ነው። አዎ ገብሬ አለችው ሀጅራ። ገብሬ ወደ ደብረ ማርያም ገዳም መቅዘፍ ጀመረ። ሐይቁ ላይ ብዙ ጀልባዎች አሉ። ብዙዎቹ ሐይቁ ላይ የሚዝናኑት ጥንዶች ናቸው። ይገርማቸዋል። የፈጣሪ ነገር ገረበኝ። ውሃ ላይ እየታመጸ ዝም ይላል። ይገርማቸዋል። ውሃ ላይ ስትሆን ከፈጣሪ ሌላ ምንም ተገን የለህም። ጀልባው ከመንሳፈፉ እኩል የመስጠም እድሉልህ አለ። የሚንሳፈፈው በፈጣሪ ይሁንታ ብቻ ነው። ካጠገባችን አንድ ጀልባ ተጠጋች። የጀልባው ጫፍ ላይ ጥንዶች ቆሞ ይሳሳሙላችኋል። እንዴ ታይታኒክ ፊልም መርከብ ላይ እንጂ ጀልባ ላይ እንዳልተሰራ ማን በነገራቸው? እንዴ የጀልባው ቀዛፊ ጀልባዋ ሚዛን እያጣችበት ስለሆነ ወደ መሃል እንዲመለሱ እየጮህ ነገራቸዋል። ብቻቸውን ኮንትራት ስለያዙ እነሱ ወደ አንድ አቅጣጫ ሲያዘነብሉ ጀልባዋ ሚዛን ማጣቱ አይቀርም። ምክንያቱም በቃ አንድ ቦታ ቁጭ ብለን እንሳሳማለን ነው የሚሉት። ጀልባ ሚዛን እንድትጠብቅ ሁለት ሰዎች ከሆነ አንደኛው በዛኛው ጥግ፣ ሴቷ ደግሞ በዚህኛው ጥግ ነው መሆን የነበረበት። እነሱ ግን በቃ ተጣብቆ እየተሳሳምን እንሄዳለን፣ በቃ አንገታችን ይቆረጥ ብለው ይጮሃል ጀልባ ነጆ። ኧረ ተው ሚዛኑን እያለ ነው። እንደውም ጀልባው የሞተር ጀልባ ስለሆነ ነው እንጂ እስካሁንም እንደው ሊሰጥ የሚችል ነበር ከብር። ጥንዶቹ ወደ መሃል ተመልሰው ልፊያቸውን ቀጠሉ። ዛሬ በጌታ የታጋሽነት በጣም እርግጠኛ ሆንኩኝ። እውነት ጌታ ታጋሽ ነው። የሰው ልጅ ግን ደፋር ነው። እንዴት ውሃ ላይ ሆኖ የፈጣሪን ህግ ይዳፈራል? እኔ ራሱ ሃይማኖቴ እንዲህ ሚስቴ መሆን ከሚችሉ ሴቶች ጋር እንድገለል አይፈቅድልኝም። ግን ፈጣሪም በትዕግስቱ አለፈን። ቅጣቱን ለመቻ ቆይቶት ይሆን እንጃ። እንግዲህ ዘንጊ እንኳን አይደለም እንደማይረሳ እርግጠኛ ነኝ። አይቀርልኝም መቼም አንድ ቀን። ደብረ ማርያም ገዳም እንደደረስን ገብሬ አደራ ከአስር ደቂቃ በላይ እንዳትቆዩ እሺ አለ። እንዴ አረ ገብሬ አሳንበላለን እኮ እንዴ 20 ደቂቃ አድርገው አለች ሀያት የራሄልን እጅ ይዛ ከጀልባው እየወረደች። በነገራችን ላይ ደብረ ማርያም ገዳም ጋር ያሉት አሳ ቤቶች አሳቸው ትኩስ ስለሆነ በጣም ይጣፈጣል። ሀጅራና ሀያት የሰው ነገር የሚባለውን ቅጠል ለማየት ወደ ገዳሙ ሲገቡ እኔና ሪቾ አሳዘን ለመጠበቅ የገዳሙ በር አካባቢ ያለው የሰሌም ቤት ውስጥ ገባን። ራሄል ብላ ራሄልን ከሳመች በኋላ አንተማ ተጨበጠውን አደለ አለችኝ እየሳቀች። አዎ ያው አራት አሳምጭልን አልኳት አባባሏ እያሳቀኝ። አሃ ሙስሊሞቹ ልጆችስ አለች። እነ ሀጅራም ማለቷ ነው ገዳም ሊጎበኙ ገብተው ነው ይመጣሉ አለቻት ራሄል።
አና ከመጣን እዚህ ቤት መጣን አሳሳም ብላ እንመለስን። ለዛ ነው ልጅቷ በደንብ የምታውቀን። ልጅቷ ሰውን ለማዘጋጀት ወደ ውስጥ ገባች። ቤት ውስጥ እኔና ራሄል ብቻ ነን ያለነው። አክርሜ የማታው ልጅ እኮ አገኘሁት አለችኝ ራሄል። እጆቿን ጉልበቷ ማከል ከታ አይኗን ጣራው ላይ ያንከራተተች። እንዴ የቱ ልጅ አልኳት ግራ እየተጋባሁ። እንደውም አንድ ቀን ማታ ለብቻችን ተገናኝተን ግጥም ያነበብኩል ጊዜ ለማን ነው የጻፍሽው ሙስሊም ይመስላል ምናምን አላልክም ነበር አለችኝ። ወዲያው ትዛለኝ እንደውም ፌስቡክ ላይ ራሱ አገኘሁት ብላ ጽፋልኝ ነበር። ያው የሃያት ፍቅር ጥያቄ አስረስቶኝ አልጠየቅኳትም እንጂ ጽፋልኝ ነበር። በርግጥ እኔ እኮ ታዲያ የኛ ክፍል ልጅ መስሎኝ ነበር። ምንድነው የሚያጠነው አልኳት አይኗን ተከትዬ እኔም ጣራውን እያየሁ። ራሄል አይኖቿን ወደ እኔ እየመለሰች አረ የኛው ክፍል ልጅ ነው እባክህ አለችኝ። አልተሳሳትኩማ ኡስማኔ ነው አይደለም? ድሮም ጭቅጭቃቸው የፍቅር መሆኑ ያስባን ነበር አልኩ ለሳምናት አይኖቹ ላይ አፍጠጬ። ትሽ አውቀሙታል እባክህ እሱ አይደለም አለችኝ። ሬድዋን እናሱ ነው ሬድዋን ነው ምቴ አይደለም እባክህ እንዴ የማይናገር የማይጋገር ልጅ ትጠራለህ እንዴ አለችኝ እየበሸቀችብኝ። እንዴ ሌላ ሙስሊም ልጅ እኮ እኛ ክፍል የለም እንዴ ማን ነው ታዲያ ምትይ አልኳት። ሲጀምር በርግጥ ክፍል ውስጥ ያለነው ወንዶች ከአስር አንበልጥም። ራሄል ወደ እኔ እየተጠጋች አክርሚ ለምን እንዳልገባት ሆናለ ግን በጣም ሰው ማስጨነቅ ትወዳለ። በቃ አፈቅርሃለሁ ይሁ በቃላት ነው እንድነግር የፈለግኩ አይደለ በቃ ይሁ እወድሃለሁ በቃ አለችና በረጅሙ ተነፈሰች። ክው ብዬ ቀረሁ። ያን ያነበበችልኝ ግጥም አሁን በደንብ ገባኝ። አንተ ሌት ስግደት ላይ ሰማይ ስትጠራ የሚለው ስንኝ ትዝ አለኝ። ራሄል ወደ ንጋት 11 ሰዓት አካባቢ ፌስቡክ ላይ አጠፋም። እኔ የፈጅር ወይም ንጋት ስግደት ሰግጂ ፌስቡክ ላይ ስገባ ሁሌም ጸለይክልኝ ወይ ብላ ቴክስት ልክልኝ ነበር። ራሄል ዝም ስል ምነው መናገር አልነበረብኝ አለችም በአይኗን እየሞላ። ራሄል በጣም ቆንጆ ናት። ደግሞ በሁኔቷ የሆነ ሰውነት የመቆጣጠር ኃይል አላት። ኧረ እንኳንም ነገርሽኝ አልኩ አይኗን የሞላውን ባ እንዳይፈስ በልብ እየጸለይኩ። ምን አይነት ስሜት አለ ለኔ ማለት ትወደኛለህ አለችኝ ሰውነቷን ወደ እኔ ሙሉ ለሙሉ እያዞረች። እውነት ለመናገር ራሄል በጣም ደስ ትለኛለች። እብደቷ፣ አነጋገሯ፣ በዛ ላይ ደግሞ ግጥም ትጽፋለች። ግን ደግሞ በዚህ በኩል ሀያት ደግሞ የሌላ ሰውን ከምታይ ሞቷን ትመርጣለች። ራሄል የሀያት ሰውን ካየች ደግሞ ጓደኝነታችን ሊበጠበጥ ነው። እኔ በመሃል እንደ ድፎ ዳቦ ልለበለብ ሆነ። ራሄል ልትስመኝ ከንፈሯን ወደ ከንፈሬ ያስጠጋች ነዘረኝ። አቀረቀርኩኝ ብስማ ተልጠለም። ግን የሃይማኖቴ ያላገባትን ሴት አትንካ የሚል ክልከል አለ። ገባኝ በቃሽ፣ እንደዚህ አይነት ነገር ውስጥ ከጋብቻ በፊት መግባት አትፈልግም አለችኝና ፊቷን ከኔ እየመለሰች ግን አንተን እኔ ከማድረግ ሃይማኖትም ይሁን ምንም አያግደኝም አለችኝ። ውስጧ ላይ እልህ አለ። እልዋ ውስጥ ፍቅር አለ። ሁሉ ነገር ውስጥ ደግሞ ውበት አለ። ወደድኳት እንዴ ጉድ ፈላ። አላውቅም ብቻ ሀያትና አጅራ የሰውን ነገር ጎብኝቶ ተመለሱ። ደብሬ መጥቷል አቅርብልን አለች ራሄል ምንም ያልተፈጠረ ለማስበሰል እየሞከረች። ደብሬ 8 ትናንሽ አሳዎችን በሳህን በሳህን ሁለት ሁለት አድርጋ ከዳቦ ጋር አቀረበችልን። አሳዎቹ እንደቀረቡ ሀዩ አንዱን የኔን አሳ አንስታ እሾሁን ታወጣልን ጀመር። ራሄል ተከተላ ለሌላኛው አሳ ባውጣ ጀመረች። ወዲያው ከሷ ተከተለ። አጅራ እያየቻቸው ትስቃለች። አረ በስተግዶ አብዛችሁበት እንዴ ይፍላበት እንጂ አለች አጅራ አሁንም እየሳቀች። በልተን እንደጨረስን የገብሬ ጀልባ ላይ ወጥተን ሐይቁ ላይ መንሳፈፍ ጀመረ። ይኸው አባይ ጣናን ሲጋለበው አለ ገብሬ ጣናን ንጣፍ አድርጎ ከላይ የሚሄዱን የአባይ ውሃ እየጠቆመን። ተፈጥሮ ግን ይገርማል እናንተ። አባይ በጣና ላይ ምንም ከጣና ጋር ሳይቀላቀል ያልፋሉ ነው ታይታችሁ ተመጣቁ። በቃ አባይ ዝም ብሎ ነው የሚያልፈው። ጣና ውስጥ ይገባል ግን የራሱን መንገድ ይዞ ውሃው ተቀላቅሎ ራሱ የራሱን መንገድ ይዞ ይሄዳል እንጂ ከጣና ጋር በፈታም አይቀላቀልም። እና ያው ይጋልበዋል ነው እንግዲህ። ሌላ ምን የተሻለ አማርኛ ያለው ብላችሁ ነው? በነገራችን ላይ ዛሬ ጣና ላይ መንሸራሸሩን ያቀድነው በዋነኝነት ከአጅራ ጋር ስንብት እንዲሆንም በማሰብ ነው። እሷ የኮምቦልቻ ልጅ ስለሆነች ክረምቱን አናገኛትም። እኛ እንኳን ያው የሸገር ልጆች ስለሆን የፈለግነውን እዛውም በቃ በፈለግነው ሰዓት መገናኘት እንችላለን። ራሄል የጀልባው ወንበር ላይ በጉልበቷ ተንበርክካ ከሀይቁ ውሃ በእጇ እየዘገነች ትረጨን ጀምር። ሁላችንም የጣና ነዋ ተረጫጨ ነው። ራሄል ገብሬን ሳይቀር አበሰበሰችው የሚነደውን ለቀዛፊውን ማለት ነው። ጣና ላይ እስኪ ሰለችን ከተሽከረከርን በኋላ በሉ ወደ ደሴቷ እንመለስ ይመሽብናል አለ ገብሬ ጀልባዋን እያዞረ። ስንመለስ ሰዓቱ ለ12 ስለተጠጋ ነፋሱ ውሃውን ያንቀላውሰው ነበር።
አንዴ በናጠን ቁጥር እናዩ ሲጮሁ ርስ በርስ ሲያዙ እኔና ገብሬን ዘቃለን። ከጀልባው እንደወረድን ገብሬን ሙቅ ባለ ክፍያ አስደሰተነው። የሚሰራ ሰው ገንዘብ ሲያገኝ ደስ ይላል። ለአጭበርባሪ ለማኝ ገንዘብ ከመስጠት ለገብሬ አይነቱ እጥፍ መክፈል እርካታ ይሰጣል። ከምር ስንቱን ቀዳዳ እንደሚሸፍንበት ገብሬ ነው የሚያውቀው። ማታ ግቢ በር ጋር እራት እየበላን ቀጣዩን ቀን የምናስፈርማቸውን ነገሮች ጨረረስን። ጁማ ማለትም አርብ ወደ የቤታችን ለመሄድ ወሰነ። ቆይ ሸውን እንዴት ነው ማረጉ? ቆይ ካያት በከረል ጋር ወደ ሽግር አንድ ላይ ነው የሚሄዱ። ሀያት ገና ይሄድን ቀን ሂጥባ ማለትም ለጋብቻው በተጫጩ ጥንዶች መካከል የሚካሄድ ውይይት ካልጀመርን ማለት አይቀርም። ቆይ ራሄልስ እንዴ ምን አስባ ነው እንደዛ በርግጠኝነት የራሷን እንደምታደርግ ይዘተች? ወይ ጉድ ፈላ። እስኪ እና ያለና ጁማ አርብ ጧት ሀጅራ ተሰናብታን ወደ ኮምቦልቻ ሄደች። እኔ ሀያትና ራሂል አራት ሰዓት ላይ ባጃጅ ተቆናጥረን ወደ ኤርፖርት ሄድን። ወደ አዲስ አበባ 5 ሰዓት ላይ ልንበር ትኬት ቆርጠናል። በርግጥ ባለፈው ሴሚስተር በሰላም ባስ ነበር የሄድነው። ያው መንገዱ ረጅም ስለሆነ እየተጫወትን ቆንጆ ጊዜ አሳልፈናል። በአሁኑ ግን ራሂል የአባይ በረሃ መንገድ ሙቀቱም የመንገዱም አስፈሪነት ስለከበዳት በአውሮፕላን እንሂድ ስላለችን ያው ለሷ ብለን ነው በአውሮፕላን ለሚዲዮስ ነው ወደ አዲስ አበባ። ያው እንግዲህ አደረ ያብታሙ ግን እንደሆነባችሁ እኔ ከነሃያትና ራሂል ተነጥየው ደዛ ጭቅጭቅ ወደማያባራበት ቤት ለመለስ መሆኑን ሳስበው ሸከከኝ ሌለ። በቃ ይምር ከበደኝ። እዛ ቤት ውስጥ ከአባቴ በስተቀር ማንንም ጉዳይ አይደለም። በቃ እናቴ ደውላ ዛሬ እንደምመጣ ስነግራት በጣም ነበር ደስ ያለት። ያው የወለዳ እንጀት ነው መቼ ስመለስ ግን አቃለው ትንሽ ምላሷ ረፍት አይሰጠኝም። አቀዋለው የናቴን ጸባይ። ሀያት አውሮፕላን ውስጥ እንደገባን የቁርጥቁን ደረሰልህ አለችኝ ወደኔ እየዞረች። ሀያት ከፊት ለፊቴ ነበር የተቀመጠችው፣ እኔና ሪቾ ደግሞ አንድ ላይ። በየቀኑ ላንገናኝ መሆኑን ሳስበው ይቀፈኛል አለች ራሂል የሀያትን ንግግር እንዲሁ ተረድተው። ሀያት ግን ለእኔ የመተጫጨቱ ጊዜ ደረሰ ለማለት ነበር እንደዛ ያለችው። ያው መተጫጨታችን የሚለውን ነው እንግዲህ ምናልባት ግልጽ አልሆነ ይሆናል ለራሂል። በሰዓቱ አይኖቿ ውስጥ ትርጉም ነበር። አዎ ሪቾ፣ ምን አሁን ከእናንተ ጋር መብላት ለምጄ ቤት እንዴት እንደሚበላልኝ እኔ እንጃ፣ አላህ ይበቀልኝ ብቻ አልኩ። ያሳለፍናቸውን ጊዜዎች ውል እያሉብኝ። ኧረ እኔ ራሱ እንዴት ነው አለች ሀያት በረጅሙ እየተነፈሰች። አቡ ምን ሀጅራም አለች ኮምቦልቻ ያለችው ጭራሽ ክረምቱ ሙሉ ማታገኘን እኛ እኮ ሸገር ነን እንዴ? ፈታ በሉ በቃ መገናኘታችን አይቀርም አለች ሪቾ ራሷ በጀመረችው ጨዋታ ስንተክዝ ደብሯት። ጓደኝነት ግን ከየትኛውም ግንኙነት የላቀ አስደሳች ግንኙነት ነው። እውነቱን ለመናገር ባላሰብከው ሰዓት ወደ ህይወት የሚመጡ ሰዎች የህይወትን አዳፋ ሁሉ አጥርተው የማይረሳ ትዝታ ያትሙባል። ግን ችግሩ ጓደኝነቱ በተቃራኒ ጾታ ማዕከል ሲሆን ወደ ጾታዊ ፍቅር የመቀየር እድሉ ከፍተኛ ነው። መነኝ እዚያ ያው የኔ ጉዶች ሀጅራ ብቻ ናት እኮ አፈቅርኩ ያላለችው። አዲስ አበባ ደረስንና ከቦሌ አየር መንገድ ስንወጣ ሀዩ እናቷና ታናሽ እህቷ መኪናቸውን ተደግፈው ቆሞ ሲጠብቋት አየቻቸው። የሀያት ታናሽ እህት መክፊራ ትባላለች። ስገምት 18 ዓመት ይሆናታል። ልክ እንደ ሀዩ ቀሽት ናት፣ ታምራለች። ሀያት ፈገግ አለችና ሻንጣዋን ጥላ እየሮጠች ሄዳ መክፊራ ላይ ተጠመጠመችባት። ከዚያም እናቷ እያገላበጡ ሳሟት። ሀያትና እህቷ በጣም ይዋደዳሉ። ባህር ዳር ሆነ ራሱ በየቀኑ ለረጅም ሰዓት ነበር ስልክ የሚያወሩት። ሲያስቀኑ በአላ ወይ ጉድ አሉ እንጂ የኔ እህቶች መልክ ብቻ የወንድም ፍቅር የማያውቁ ረዳ። እኔና ሪቾ የራሳችንንና የሀዩን ሻንጣ እየገፋን የነ ሀዩ መኪና ጋር ደረስን። ሀያት እናቷንና እህቷን አስተዋወቀችን። አክረምስ ነው እሺ የተዋወቁት አለች ሀያት ወደ እኔ እየጠቆመች። ዋው መክፊራ እባላለሁ አለች እህቷ ፍጥን ብላ። ሀያት ያን ተፍለቅላቂ ሳቋን ለቀቀችው። የእህቷ አባባል በጣም ያስቅ ነበር። ሀዩ እንዳፈቀረች ለእህቷ ነግራት እንደነበር ከመክፊራ እኳን ተረዳው። ሴት አጨብጥም ያልሽ እሱን ነው። ማሻአላህ ልጅ እንዲህ ሲያድም እንዴት ደስ ይላል አሉ የሀያት እናት። ሀዩ ጠቅሳኝ ወደ መኪናው ገባች። መኪናውን አስነስተው ሲሄዱ መክፊራ እጇን የስንብተው ለበለበችልኝ። ቤት እንደገባው እህቶቼ መጥተው ተጠመጠሙብኝ።
ምን ያስመስላሉ? ኧረ ደ ምን እንደማንተዋወቀው እንዴ? አንገብግቦ አይደል ደሸኙ? እኔ በቃ አባቴ ብቻ ነው እንት እዚህ ቤት ያለኝ። ከናፈኳቸው አይደውሉልኝም ነበር እዚህ ካስሩ ጎረምሳ ጋር ከመጀናጀኑ? ኧረ ደ ብስኮች። እናቴም አክረሚኔ አንበሳ ለምን የምትደርስበት ሰዓት አልነገርከንም? በመኪና አመጣል ነበር በኮንትራክት ከምትመጣ አለች ሱፍራ ያነጠፈች። ሱፍራ ምግብ ሲቀርብ ምንጣፍ ላይ እንዳይጠባጠብ ለመከላከል የሚነጠፍ ላስቲክ ነው። ፈገግ ብዬ ዝም አልኩኝ። ምንም ማውራት አልፈለኩም። ከሁለቱ ወቶች ትንሿ ትንሽ ትሻላለች፣ 16 አመቷ ነው። ኢስራ ትባላለች። ትልቋ ደግሞ 18 አመቷ ልትይዝ ምንም አልቀራትም። ማርያም ትባላለች። እማዬ ምግብ አቀርባልኝ ስትመጣ ኢስራን ጠራኋት። ልክ አጠገቤ እንደተቀመጠች ኢስሩ አክስቴ አዚዛና ሰሚራ እዚህ ማምጣት ያቆሙት ለምንድን ነው አልኳት። እንዴ ሁለቴ መጡ ቀን እማማ አባዱ ቢትታቸው ወጣች፣ ከዛ በኋላ መጡ ያቁ አለችኝ። ሰው እንዴት እድሜው ሲጨምር አስተሳሰቡ አያብሮ አያድግም? ግን እንዴ ለሰው እኮ እድሜ ራሱ ትምህርት አለው። እናቴ ምን ሆና ነው? እናቴ ከምወዳቸው አክስቶች ጋር ይሁን እንዳቆራረጠችኝ ሳስብ በቃ ተናደርኩኝ። አሁን በቃ መምጣት ሊያቆሙ ነው በዚህ ትልሰኛ ቤት። እናቴ መልከኛ ናት፣ ግን ጸባይ አላደላትም ለእኔ። እኔ እንድቆይ እኔም ቤት ስለማላዘወትርና ሃይማኖታዊ ቡድኖች እንዲሁም የኪነ ጥበብ ማህበሮች ውስጥ በመሳተፍ ራሴን ስለማጨናነቅ እንጂ የእናቴ ጸባይ እውነቱን ለመናገር አስቸጋሪ ነው። በመሀል ላይ መርየም ማለትም ታላቋ የ18 ሊሞላት ነው ያልኳችሁ እህቴ በቃ አክረሚ መውጣቴ ነው ብላኝ ወጣች። አለባበሷ ይሰቀጥጣል። ቀሚሱ የመቀመጫዋን እንቅስቃሴ በደንብ ነው የሚያሳየው። ገና ከመምጣቴ መጨቃጨቅ ስላልፈለግኩ ዝም አልኳት። እንዲህ ተጓጉላ መቼም የት ልትሄድ እንደምትችል አይጠፋኝም። ጓደኞች እኮ ሴቶች ናቸው። ምንም መላቅ ያደረገችኝ እንዲ ብዙ ነገር አውቃለሁ። ትንሽ እንደቆየው ኢስራን እስሩ እስኪ ነ የምርጥ ካፌ ወሰጅኝ ፒዛ ልጋብዝሽ አልኳት። ኢስራ ፒዛ ነፍሱ አሉ። እኔ ሰፈራችን ካፌዎች ጠፍቶኝ ሳይሆን በኢስራ እይታ ምርጥ የሚባለውን ካፌ ለማወቅ ነው። በእርግጠኝነት ደግሞ መርየምን እዛ አገኛታለሁ የሚል ግምት ውስጤ ነበረ። ለዛ ነው እንዴ የገፋፋት ኢስራ። ኢስራ ምርጥ ያለችው ካፌ ስንገባ እንደጠበቅኩት መርየም ከአንድ ጨበሬ ጋር ተቀምጣለች። ከእይታችን በማትርቅበት መልኩ ራቅ ብለን ተቀመጥን። ኢስራ ዝም እንድትል ስለነገርኳት የማደርጉን ዝም ብላ መከታተል ጀመረች። ሄጅ ለለያያችሁ አሰብኩና እኔ ራሱ ከሌላ ሰው እህቶች ከነራሄል ጋር እንዲን ደሞ ሳስበው ሞራል አጣው። ደሞ መርየም ተሽቀርቅራ ነው የወጣችው። ስለዚህ ነገር አለ ማለት ነው። ፒዛው ቀርቦልን እየበላን እስሪን ላጎርሳት ቀናስል ልጁ የመርየምን ጭን ሲደባብስ አየሁት። ይህኔ ፊቷ ቲማቲም መስሏል። ንዴት ሙሉ ሰውነቴን ተቆጣጣረኝ። እህቴን ፊቴ ላይ ሲያባልክ ብሽቅ አልኩኝ። ወንድ ልጅ ያመራር መሰረት ነው። ሴት ልጅ በመሰረቱ ላይ የምትደላደል ግንባታ ናት። ያለ መሰረት ቆማለው ያለሽ ቀን ተፈርሳለች። መሰረቱም ስለ ግንባታው ምን አገባኝ ያለ ጊዜ ግርማውን ያጣል። ወንድ ልጅ ስለ እህቱና ስለ ሚስቱ አይመለከተኝም ያለ ቀን የትውልድ ስነ ምግባር ይዘቅጣል። ፈጣሪ ለወንድ ልጅ ጉልበትንና የመሪነትን ባህሪ በተፈጥሮ አላብሶታለው። ዝም ብዬ ሳስቡ ወንድ ሴቷ ፍላጎቷ ሚዛን የሳተ ጊዜ የምትፈልገውን ሳይሆን የሚያስፈልጋትን አውቀልሻለሁ ሊላት ይገባል። ግድ ነው። ይሄ የነጻነት ጥያቄ ወይም ጉዳይ አይደለም። ይሄ ስርዓት ያለው ማህበረሰብ የማነጽ ጉዳይ ነው፣ ብታምኑትም ባታምኑትም። ልጁ ካፌ ውስጥ እንዲህ ለማድረግ መድፈሩ አናደደኝ። ሲጀመር እህቴ ናት ጥፋተኛ፣ የትም እንደ ሎሚ የምትታሽ። ሁ ሰፈሮ ውስጥ እንዱ ትንሽ አታፍሩ? ጭራሽ ሰፈሮ ውስጥ ዲህ ወንጀል እኮ ይታፈራል። አሁን የጥፋቱን ምንጭ ማሰብ ሳይሆን ክብርን ማትረፍ ይቀርማል። አንድ ወጣጤ በጋብቻ ያልሰጠኸውን እህትን ሲያባልግ እያየ ስለ ምክንያታዊነት አታስብም? እቺ እጅ ላይ የያዝኩትን ቢላና ሹካ ጠረጴዛው ላይ ወርውሬው ወደነ መርየም ጠረጴዛ ተንደረደርኩ። ኢስራ ልጣላ መሆኑ ገብቷት አኩሻ ባላ ተረጋጋ እያለች ከኋላ ተከተለች። ልጁ ወደ እሱ እየተንደረደርኩ መሆኑን ሲያይ እጁን ከጭኗ ላይ አነሳ። በቦክስ ልጁን ከወንበሩ መሬት ስር ዘረርኩ። የታያባቱ መርየም ደንግጣ ከመቀመጫዋ ተነሳች። ልጁን አስተናጋጆች እስኪገላግሉ ድረስ በቦክስ ነረትኩት። መርየም ቆማ ታለቅሳለች። ልጁ ነስር በነስር ሆነ። አስተናጋጆቹ ፖሊስ ጠርተው አስረከቡ። ፖሊሶቹ እጃቸውን እያፍታቱብን ሰፈራችን ወደሚገኙ ጣቢያ ይዘውን ሄዱ። ሁለታችንንም መምታታቸው ገርሞኛል። እንዴ ተበዳ ይመታል እንዴ? ነው አይደል እንዴ ደበደብኩ። ፉፉ አረ በዳዩንም የመምታት ስልጣን የላቸውም። እንደነገሩ ማብዩ ኢስራ አባዬ ጋር ደወለች። መርየምም አብራን ወደ ጣቢያ መታለች። ልጁ ጀንተል ብሎ ሲያሻሽ እንዳልነበር ጣቢያ ስንደርስ
ያ ሁሉ ኮንፊደንሱ ጠፍቶ እናቱ እንደተገደለችበት ጻል መነፍረቅ ጀመረ ያለቅሳል። አዲስ አበባ በመጣው በመጀመሪያው ቀን ተጣልጭ ጣቢያ መግባቴ ለራሴም ገረመኝ። ቲ ጣቢያ ውስጥ ትንሽ እንደቆየው አባዬ ሲከንፍ ደረሰ። ለመርማሪው የተፈጠረውን ነገር በሙሉ ሳስረዳው ወደ ልጁ እየዞረ እኔ በሆነ አንገትን ነበር ምቆርጥልህ አለው። ሳቄ መጣ። መርማሪው ወደ ክስ ሳይሄድ ነገሩን በርቀና በመከር ለመፍታት ያሰበ ይመስላል። መርማሪው መርየምን ከዚህ በኋላ በተመሳሳይ ጉዳይ ቢያገኛት እንደማይለቃት አስፈራርቷት ሸኘን። ልጁን ትንሽ እጃቸውን አፍታተውበት የሚለቁት ይመስለኛል። ያው የኛ ሀገር ፖሊሶች ያመለ የታወቀ ነው። በስተት መርማሪ ቢሮ የገባ ፖሊስ ሳይቀር ያው እንደ ቡና ቁርስ ተገላብጦ መውጣቱ አይቀርም። ይታሻል እንደ ቡድ። ቤት እንደገባን መርየም ቀና ብላ ልታይን አፈረች። ልቧ እንዳይሰበር ቀስ ብዬ ወደ መኝታ ክፍል ወስጄ ለረጅም ሰዓት መከርኳት። እሷም ይቅርታ ጠየቀችኝ። ለሻከረው ግንኙነታችን መሻሻል መልካም እድል የተፈጠረ መሰለኝ። ከችግር ጋር ምቾት አለ። ከሰው ጋር መደባደቤ እህቴ በባዳ ወንድ ስትነካ ማየቴ ቢያቆስለኝ በሱ ምክንያት ከእህቴ ጋር ያለኝ ቅርርብ መሻሻሉ አስደሰተኛው ነገር ሁሉ ለበጎሉ ይባላል። ፈጣሪ መልካም ነገርን የትኛው ብልቃጥ ውስጥ እንደሚያስቀምጡ አይታወቅም። ብዙ ጊዜ ደግሞ ጣፋጭ ነገሮች በእሾ የተከበቡ ናቸው። አባዬን እንዳይቆጣትና ሁሉንም እኔ እንደማስተካከለው ነግሬ የመርየምን ጭንቀት አቀለልኩላት። ከእህት ጋር እንደ ወንድም መወያየት መቻለን የመሰለ ምን ደስታ አለ? አረ ምንም የለም መመኑ። ከባህር ዳር ከተመለስኩ 2 ሳምንት ሞላኝ። ራሂል ሳትደውላ አድራ አታውቅም። የኔ ቀውስ ከአያት ጋር አንድ ባካል ተገናኝተናል። ለቤተሰቦቿ ተናግራ ሂጥባውን እንድንጀምሮ ጠይቃኝ ነበር። ያው ሂጥባ ማለት ነግሬያቸዋለሁ መቼም ትርጉሙ። እኔ ግን ትንሽ እንድናረፍ ስለጠየቅኳት አስቤበት ስዘጋጅ እንድነግራት ነግራኝ ተለያየን። ሰሞኑን ከአባቴ ጋር የሥራው ቦታው ነው ሙሉ። የአባቴ ሥራ ማስተዳደር እንድችል አባዬ እያለማመደኝ ነው። የአባዬ ቢሮ ተቀምጬ ሀዩ ደወለች የሆነ ሰዓት ላይ። አነሳሁትና ወይ ሀዩና አልኩ። እባክህ ደስ የማይል ዜና አለ አለችኝ። ድምጿ ውስጥ ድብርት አለ። ምን ነው ሀዩ? ምን ችግር አለ እንዴ አልኩ ስለደበራት እየደበረኝ። ሀያት ስትስቅ ነው የምታምረው። ፍልቅልቅ ስትል በሳቋ ውስጥ የሚንቆረቆር የሆነ ለየት ያለ ዜማ አለ። ስትስቅ ሌላውም እንዲስቅ የሚያስገድድ ልዩ ኃይል አላት። አኩዬ ብራዘር ካልዘየራችሁኝ ብሎ ትኬት ትልኳል። ክረምቱን ስዊዘርላንድ ላሳልፍ ነው። ድብርቷ በክረምት እንድናደርገው ያሰበችው መተጫጨት ስለ ከሸፈ መሆኑ ገባኝ። እኔ ግን ትንሽ እረፍት ተሰማኝ። እውነቱን ለመናገር በቃ በጣም ትንሽ ጨንቆኝ ነበር እውነት። ወይኔ ሀዩዬ ልትናፍቂኝ ነዋ አልኩ ክረምቱ ሙሉ እንደማናገኛት እያሰብኩ። አዎ በአላህ ክርሚ በጣም እኮ ነው የምትናፍቀኝ። እሺ ሁቢ አለች ድምጿን ሳግ እያፈ ነው። ሁቢ ማለት በአረብኛ ውዴ ማለት ነው። ሁሌም አዩ አማርኛውን ከመጠቀም ይልቅ አረብኛውን ትመርጣለች። አዩ እያታልቅሽሽ አያምርብሽም። አይዞን ያው 2 ወር ቅርብ ናት፣ ደግሞ በስልክ እንገናኛለን አልኩኝ ለአጽናናት በማሰብ። እሺ አኩዬ በስልክ ግን እንዳጠፋብኝሽ፣ ለማንኛውም ከነገ ወዲያ ነው የምበረው አለች የመለየት ስጋት በወገረው ድምፅ። ስልኩን እንደዘጋሁት አዩን አሰብኳት። የሃይማኖት እውቀቷ ገራሚ ነው። ሁሌም የምትለብሳቸው ሰፋፊ ውብ ቀሚሶች ቀይነቷን የሚያንቦገቡጉ፣ ሁሌም የምትለብሳቸው በቃ ጥቁር ሂጃቦች በሷው ተለብሰው በአይኔ ላይ ውል አሉ። ሳቋ አይን ይሞላው፣ ስነ ስርዓቷ ትዝ አለኝ። ስታኮርፍ ሳልኳት በጣም ደስ ትላለች። ቆይ ግን ምንድን ነው ሳትሄድ ልትናፍቀኝ ነው እንዴ? ጉድፈላ ሄሄ አኩ ተረጋጋ አልኩት ራሴ። የሀያት ስዊዘርላንድ መሄድ ትንሽ ውጥረቴን አረገበልኝ። በእርግጥ ናፍቆቷ ሊያሳብደኝ ምንም አልቀረው። በስልክ ባንገናኝ ኖሮ ምን እንደምሆን እኔ እንጃ። የሰው ልክ ከምታውቀው ካጠገብ ሲርቅ ነው። ሀጅራም ንፍቅ ብላኛለች። ያው የኮምቦልቿ ማለት ነው። ጨዋ ናት በጣም። እርጋቷ በፍጹም ከአይን አይጠፋም። ከራይል ጋር እሁድ እሁድ እንገናኛለን። ከራይል ጋር ስንገናኝ ልቤ ሐሰት ታደርጋለች። ከእሁድ ውጭም ትርፍ ጊዜ ሲኖረኝ አገኛታለሁ። የጥበብ ጥማቴን የሰው ረሃቤንም በአንዴ ስለምታስታግስልኝ ደስ ይለኛል። ከእሁድ ውጭ ያለውን ሌላውን ቀን ከአባቴ ጋር በስራ ነው የማሳልፈው። ራሂል እኔ አይንን ካየው ይበቃኛል፣ እንዴት የኔ እንደማደርግ እኔ ያውቃለሁ ትላለች። ሁሌም ስንገናኝ እንደዚህ ነው በቃ የምትለኝ። ወራቱ እንደ አንድ ቀን እየተጠቀለሉ ክረምቱ ተጠናቆ አዲስ ዓመት ተበሰር። ሄያኮ የት ነህ አለች። አያት ደወለችና ስዊዘርላንድ ሱፐርማርኬት ጋር
አልኩ እየሳኩኝ። መቼስ ስዊዘርላንድ ሱፐርማርኬት አይጠፋም በሚል ግምት ማለት ነው። አላቆም አገሩን አኩያት ቀደድ በአላህ ላገኝ ፈልጋለሁ ናፍቀኛል አለች እየተነጫነጨች። ስልኬን ከጆሮ ላይ አንስቼ ቁጥሩን አየሁት። የኢትዮጵያ ስልኳ ነው። የሆነ ደስታ ውርር አደረገኝ። ሀዩዬ የፈለግሽበት ልምጣ እንዴ? በአላህ የት ነሽ አልኩ በድምጼ ውስጥ ናፍቆታል። ቤት ነኝ የት እንገናኝ አለች አዩ። ከሰፈራችን አማካይ ላይ ያለ አንድ ካፌ ተቀጣጠርን። ሀዩዬ የኔ ቀውስ ከሁለት ወራት ናፍቆት በኋላ ላገኛት ነው። ውይ ሀዩ ለራሄልም ደውላላት ስለነበር ሶስታችንም አብረን ተገናኘን። ደስ የሚል ጊዜ አሳለፍን። አብረን ሆነንም ሀጅራ ጋር ደውለን አወራናት። ሀጁ ናፍቆታችን ሊያሳብዳት ደርሷል። ለነገሩ ከአስር ቀናት በኋላ ወደ ግቢው ተጠርተናል። ግልግል ወደ ግቢ ተመልሰን ያው የአመቱ ትምህርት ተጀመረ። በነገራችን ላይ ውጤትም ተቀብለናል። ሀያት የክፍላችን ሰቀ ሆናለች። 4 ነጥብ ነው በሁለቱም ሴሚስተር ያስመዘገበችው። እኔና ራሂል 3.9 ሀጁ ደግሞ 3.8 አስመዝግበናል። የክፍሉ ትልቅ ውጤት በአራታችን መያዙ በጣም አስደስቶኛል። ጠዋት ላይ ራሂል ክፍል ውስጥ እየተማርን አንተን የኔ ለማድረግ ምን ያህል መስዋዕትነት የምከፍል ይመስልሃል ብላ በወረቀት ጽፋ ሰጠች። ወረቀቱ ላይ ልክ እንደሷ የምታምር ሴት ስል ስላበታለች። ሃይማኖታችን ቢመሳሰል ኖሮ እሷን ለማግባት አይኔን አላሽም ነበር። እውነት እብድ ሴት ወዳለሁ። ግልጽነቷ በጣም ደስ ይለኛል። የሰጠችኝ ወረቀት ላይ ምን ብዬ ጻፍኩ? እኔ አንዳንዴ ሰው ዝም የሚለው ማውራት ስላልፈለገ ሳይሆን ጊዜው ስላልሆነ ነው ብዬ ጽፌ መለስኩላት። ከክፍል እንደወጣን ምሳ ለመብላት ወደ ተለመደው ቤት ሄድን። ሀያት ምግቡን አዛ እጇን ታጥባ ተቀመጠች። ምግቡ ሲደርስ እኔና ራሂል እጃችንን ለመታጠብ ተነሳን። ሀዩ አንድ ወረቀት ከጠረጴዛው ላይ አንስታ ማንበብ ጀመረች። እኔና ሪቾ ክፍል ውስጥ የተጻጻፍንበት ወረቀት ነበር። ጉድፈላ ጉድፈላ ጉድፈላ። ሀያትን ቧ ዱብ ዱብ አለ። እኔና ራሂል ታጥበን ስንመለስ ሀያት ከመቀመጫ ተፈናጥራ ተነሳች። ይሄ ነበር እስካሁን እንዳትወስድ ያደረገ አለች። ወረቀቱን ፊቴ ላይ እየወረወረች እንቧ መንታ መንታ እየሆነ መፍሰስ ጀመረ። ራሂል ግራ ተጋብታ ዝም ብላ ታይናለች። መምረጡ ነበር ያስቸገረ መልስልኝ አለች ሀያት ቁጧ እየተቀጣጠለ። ከዚህ በኋላ አብሬያት መቆሙ መልካምነቱ ስላልታየኝ ንዴቷ እስኪበርድ ከአጠገባ መራቅ ፈለግኩ። ሁለቱንም ባሉበት ትቼ ወደ ዶርም ሄድኩኝ። ወደ ማታ ሀጅራን ለብቻዋ ጠርቼ አገኘኋት። ወይኔ አንተ ልጅ እንዴት ተቃቅፈው እኮ እየተላቀሱልህ ነው አለችኝ ሀጅራ እየሳቀች። ጥቁር ሰማያዊ ሂጃብ ለብሳለች። በጣም ግራ ገብቶኛል። በዚህ ሰበብ እንዳላጣቸው ፈርቻለሁ። ሀጁ ፕሊስ ሁለቱንም የሚያስማማ መንገድ ፈልጊ በአላህ። በእርግጥ ያው ሁለቱም እኮ አልተጣሉም፣ ሰላም ናቸው። እንዴ ደግሞ ማፍቀራቸው ጥፋት አይደለም። እኔ እንደሚመስለኝ ምርጫው ያንተ ነው። እነሱም በቃ ሰላማዊ ፉክክራቸውን ይቀጥሉ አለች እየሳቀች። ዛሬ ሀጁ ፈታ ብላለች። እኔ ጭንቅ ብሎኛል ለራሴ እዚህ ተወጥሬ ያለሁ። እነሱ በዚህ ልታስማማቸው ተስማምተን ተለያየን። በቃ ማታውን ሁለቱም ደወሉልኝ። ሀዩ ስለ ጮኩብ ይቅርታ አለች ደውላ። ሀዩ እኮ ግን ስትስቅ ደስ ስትል ውይ የኔ ፍልቅልቅ የኔ ቆንጆ እንዶ ምን አባት ይለረጋት እንዱ ችግሩ ዝግቡ። ራሂል ደግሞ አንተን ለማግኘት የምከፍለው መስዋዕትነት እኮ ከፍ አለ አንተ ልጅ አለች እየሳቀች። ሲያወሩኝ ምንም የተፈጠረ አይመስልም። ሰላም በመውረዱ ደስ አለኝ። እኔ ሁለቱንም ማጣት አልፈልግም። ሁለቱም የየራሳቸው ምርጥ ነገር አላቸው። ራሂልን እንደ ፍቅረኛ እንዳልይዛት በዚህ ውበቷ እንዳታሳስተኝ ፈራለሁ። ሃይማኖቴም ፍቅረኛ የሚባል ነገርን አጥብቆ ያወግዛል። ከሀያት ጋር ኒካ እንዳላስር ለትዳር ዝግጁ አይደለሁም። ጓደኝነታቸውን ላለማጣት ብዬ ደግሞ እስካሁን ፍቅሬን ለማንም አልገነስኩም። ለሁለቱም ለአንዳቸው ራሱ ተናግሬ ማለቅ እንደዚህ አይነት ነገር ግን በቃ ለሁለቱም ለየት ያለ ስሜት እየተፈጠረ ቢመጣ የቸገረ ነገር። ሁለቱም ተቀናቃኝ መሆናቸውን ካወቁ ትንሽ ከቆየና እኔን የራሳቸው የማድረግ ዘመቻቸው ከተጀመረ ሳምንት አለፈ። እኔና ሪቹ ሁሌም በየሳምንቱ እሁድ በግቢያችን የጸረ ኤድስ ክበብ አዳራሽ ውስጥ የሚደረገው የስነ ጽሁፍ ምሽት ላይ እንሳተፋለን። የስነ ጽሁፍ ምሽቱ በየ15 ቀኑ በልዩ ሁኔታ ይካሄዳል። እንደ ሁሌው በ15 ቀን አንዴ ለሚደረገው የስነ ጽሁፍ ምሽት ጽሁፋችንን ለማሳየት ለመሄድ ከሪቾ ጋር ተገናኘ። ሪቾ ሽቅርቅር ብላ ነበር የመጣችው። ልብሱ በእሷ በመለበሱ ተውቧል ማለት ይቻላል። ልብሱ ሳይሆን እሷን ያስዋባት እሷ ናት ልብሱን ያስዋበችው። የሪቾ የሰውነት ቅርጽ ይግደለኝ የሚል ይመስላል። አራራራ እሷን መቼም የእሷም ወንድም ቢያየት እንደኔ በብሸቆ አይቀርም። ግን በጣም ገዳይ እምነቱን ለመናገር እኔ ወንድ እንደመሆኔ በዛ ላይ ባዳም እንደመሆኔ ክፉኛ የመጎምጀት ነገር አለ። ከሪቾ ጋር ጽሁፉን ለማሳየት እየሄድን ሀያት ደወለች። ሁቢ የት ነህ አለች ስልኩን እንዳነሳሁት። ወደ ሜሎንጅ አካባቢ ነኝ። አሁን ግን ጽሁፍ ላሳይ ልሄድ ነው
አልኳት ባጭሩ። ከማን ጋር ነው? አለች። ሁሌም ከርጩ ጋር እንደሚር ታውቃለሽ መቼም ያው ከናት ቢጤ ነው። ከራል ጋር ነው አልኩ ቆፍጠን ብዬ። ያው በቀን ስለሆነ አይከፋትም ብዬ ገምቼ ነው ቆፍጠን ብዬ መለስኩላት። ማለት ብቻችሁን? አለች ድምጿ ውስጥ ስጋት አለ። አዎ አልኩ አፌ እየተዘሰረ። ሀያት በሳቅ በታፈነ ድምጽ አይ በቃሽ አለችና ስልኩን ዘጋችሁ። አሳዘነችኝ እውነት። ለኔ ያላት ፍቅር ድምጿ ውስጥ በግልጽ ይደመጣል። ምን ላደርግ? አረ መወሰን በጣም ከብዶኛል ጎበዝ። ወደ 11 ሰዓት ሃዩ እንደተለመደው ውቡን ሰፊ ቀሚሷን ለብሳና ቅላቷን የሚያምቦገቡውን ጥቁር ሂጃብ ጠምጥማ እየተፈለቀለቀች መጣች። ቀድም እንባ እየተናነቃት ስልኩን ዘግታ አሁን እንዲመፍለቅለቁ አስገርሞ ያለኔ ራሱ። ሃዩ ለየት ባለ ስሜት አተኩሬ ተመለከትኳት። በጣም ቆንጆ ናት። ምን አለ ቢያንስ እንደው ምርጫው ላይ ካሉት ሴቶች አንዱ አስቀያሚ በሆነች እንዴ? ለምርጫ ልቸገርም ነበር ሌላው ቢቀር። ሁለት የቆንጆ መሃል ሆነና ምርጫው ከበደኝ። የወንድ ልጅ ልብ ደግሞ ሁለቱንም የማለት አባዜ ያለበት ችግር ነው እኮ። ጆኮ ግቢ በር ላይ ካሉት መቀመጫዎች አንዱ ላይ እንደተቀመጥን፣ ሃዩዬ ቀደም በስልክ ስናወራ ድምጽሽ ቆጥሮ አልነበረም ታቆሻል? ምን ነው አልኳት፣ ድምጿ በሳግ የታፈነበት ቅጽበትን እያስታወስኩኝ። ሃዩ ትንሽ አንገቷን አቀርቅራ ከተከዘች በኋላ አክርም፣ አንተ ግጥም ትወዳለህ፣ እኔ ግጥም መጻፍ አልችልም። ሪቹ ግን ጎበዝ ናት። ምናልባት በግጥሟ ቀልብን ብትሰርቅብኝ ብዬ ፈራው አለች። አንጀቴን በላችሁ ለት። ቆይ ለምን አልወስንም ግን? እኔ ምንድነው ችግሬ? እኔ እንጃ በቃ የሆነ ነገር ማስሮ ይዞኛል። ቢስሚላ። በነጋታው ወደ 9 ሰዓት ገደማ ራሄል ኢባብ ካምፓስ ያሉ ጓደኞቿን ልታገኝ ሄደች። ኢባብ ካምፓስ ከደብረ ማርቆስ በኩል ወደ ባህር ዳር በሚያስገባው መንገድ ባህር ዳር እንደተገባ ያለ ካምፓስ ነው። ከፔዳ ካምፓስ በጣም ይርቃል። እኔ ሀያትና ሀጅራ እስከ ማታ አንድ ሰዓት ብንጠብቃትም አልመጣችም። ራይል ስንደውልላት እራት ከጓደኞቿ ጋር በልታ ስለምትመጣ እንድንበላ ነገረችን። ገርሞናል፣ አዲስ ጸባይ እንዴት እንደዚህ እንዳደረገች። እራት በጊዜ በልተን 2 ሰዓት ሲል ወደ ግቢ ገባን። በነጋታው ከሰዓት በኋላ ለማስገባው አሳይመንት ፕሪንት ማድረጊያ ብር ስላልነበረኝ ግቢ በር ጋር ካለው ኤቲኤም ብር ለማውጣት ስሞክር ኤቲኤም ማሽኑ አይሰራም። ይሄ ኤቲኤም ማሽን ብዙ ጊዜ ያስቸግራል። ብር ለማውጣት ኤቲኤም ማሽኑን ስቀጠቅጥ በቃ ተው እንዴ ነገ ተወጣዋለህ አክሜ ልትገለጥሎ ነው እንዴ አለችኝ ሀዩ። ማሽኑ ስለማይሰራ ብር ሳላውጣ ወደ ዶርም ሄድኩ። የራይል ዛሬ እንዲህ ማምሸት ሶስታችንንም አስጨንቆናል። እስከ ዛሬ ከእኛ ተነጥላ እንዲህ ያምሽታ አታውቅም። ዶርም ገብቼ ሱሬን እያወላለኩ ራይል ደወለች። ወየርቾ ግቢ ገባሽ አልኩ ስልኩን አንስቼ። አራኩዬ ገና ገበያ ነው ያለሁት። ታክሲ የሚባል የለም እኮ ብቻዬን ኮንትራት የሚያስፈራው። ከቻልክ ቶሎናና በኮንትራት እንመለሳለን። በእናትህ አክርምዬ አፍጥ ነው አለችኝ። ገበያ ግቢ በታክሲ 1 ብር መንገድ ነው። ኪሴ ውስጥ ያለው ብር 10 ብር አይሞላም። እውነቱን ለመናገር ሰዓቴን አየሁት። 3:33 ይላል። የግቢያችን በር 4 ሰዓት ሲል ይዘጋል። ቶሎ ሄጄ ካላመጧት በር ሊዘጋባት ይችላል። ያወለኩት ሱሪ ውስጥ የነበረውን ብር ወደ ቀየርኩት ቱታ ሱሪ ከትቼ ከዶርም ወጣሁ። ከዶርም እስከ ግቢ በር ያለውን መንገድ በሩጫ በ5 ደቂቃ ጨረስኩት። ከግቢ እንደወጣው አንድ ታክሲ ቆሞ እየጫነ አገኘሁ። ታክሲው ውስጥ ገባሁ። ታክሲው እስኪሞላ በጣም ዘገየ። ሪቾ ደወለች። አኩ ውጭ ልታሳድረኝ ነው እንዴ? የት ደረስክ? አለች እየተነጫነጨች። ባክሽ ቆይ ታክሲ አልሞላ ብሎ ነው አሁን እኮ ነው የወጣሁት ሪቾ አልኳት። በሩ እንዳይዘጋብን በጣም ፈርቼ የስልኬን ሰዓት ተመለከትኩት። 3:49 ይላል። ደግነቱ መንገዱ ክፍት ስለሆነ ታክሲው ይከንፋል። ገበያ ስደርስ ከምሽቱ 3:54 ሆኗል። ገበያ የሚባለው ቦታ ማለት ነው ሪቹ ያለችበት። በልቤ አሁን ከታክሲው እንደወረድ ኮንትራት ከያዝን ከ59 ሲል ግቢ እንደርሳለን እያልኩ አስባለሁ። በቃ መቼም ይሄ ተስፋ እኮ። ከታክሲው እንደወረድኩ ራሄልን ፈለግኳት፣ የለችም። ስልክ ደውልኩ። ብዙ ከጠራ በኋላ አነሳችው። አኩ የት ነው ያለሁ? በእናት የሰው አይን በዝቶብኝ በጣም ፈርቻለሁ አለች። ደርሻለሁ፣ የቱ ጋር ነሽ ሪቾ አልኳት በአይኔ እየፈለኳት። አየሁ አየሁ፣ ተሻገር ተሻገር አለች።
አየኋትንም። እኔ ካለሁበት ተሻግሮ ባለው አስፋልት ዳር ቆማ እጇን እየወለበለበችልኝ ነበር። እየሮጥኩ ተሻገርኩ። ራይላ አጠገቧ ስደርስ በረጅሙ ተነፈሰችና መሬት ላይ ቁጢ ጣለች። ምን ነው አልኩ። በዚህ የጥልፊያ ሰዓት መቀመጧ ገርሞ ስልኳን አብርታ አሳየችኝ። 4:02 ይላል። ተዘግቷል የካምፓስ በር። በቃ ሰዓቴን ተመለከትኩት። ያው ነው ልዩነት ያለው ይመስል። እኔም አብሬት ቁጢ ጣልኩኝ። አማራጭ የለም ሰዓቱ እንዲበረል። አይ ለነገሩ ከገና ከ33 ሲል ከግቢ ሮጭ የወጣሁለት ነው። በቃ ነገር ያቀጠመልኝ። የኛ ግቢ ሜትሮች ምንም ቀልድ አያውቁም። ይገርማችኋል በሩን 4 ሲል ነው የሚጠረቀሙት። ወይኔ ምን ተሻለን አለች ሪቹ በፍርሃት ስሜት። በቃ ሆቴል እንደደረ ኤቲኤም እዚህ ጋር ካለ ብር ላውጣ ብዬ ቁጢጥ ካልኩበት ብድግ አልኩ። እጄን ወደ ኪሴ ልኬ ኤቲኤም ካርዴን ብፈልግ ኪሴ ውስጥ የለም። ትዝ ሲለኝ ለካ ልብሴን ቀይሬ ነው የወጣሁት። ኤቲኤም ካርድ አልያዝኩም። ወይኔ ጉዴ! ወይኔ ሪቹ ኤቲኤም ካርድ አልያዝኩም፣ በእናትሽ ምን ተሻለን አልኩ ብር መያዟን ለመጠየቅ። ያሁን አሁን ብር ይዣለሁ ግን የሚበቃን አይመስለኝም አለችኝ። ለማንኛውም በጊዜ ማረፊያ መፈልጉ ይሻላል አልኳትና አልጋ መጠየቅ ጀመረን። ከገበያ አንስተን እስከ ፓፒረስ ሆቴል ድረስ ያሉ ሆቴሎችን ስንጠይቅ በሰዓቱ አልጋ አልነበራቸውም። በመጨረሻም ወደ ፓፒረስ ሆቴል ሄድም አልጋ ነበረ። ውስጥ ገብተን የአልጋ ዋጋ ስንጠይቅ ሪቹ ያዘችው ብር የአንድ አልጋ ዋጋ ብቻ የሚችል ነበረ። በሰዓቱ ግራ ግብት አለኝ። እሷን እዚህ ያስተኝሽ ቆይኔ የት ነው የሚሄደው? ሪቹ የክፍሉን ቁልፍ ተቀብላ እየመጣች አኩሻ አንዳችን የሆነ ነገር ላይ አንዳችን ደግሞ አልጋው ላይ እንተኛለን፣ ሌላ አማራጭ ይታያል አለችኝ። በእርግጥ እሷ ካለች ውጪ ሌላ ምንም አማራጭ በጊዜው አልታየኝም ነበር። ግን ከዚህ ቀደም ብቻችን የተገናኘንበት ምሽት ላይ በጣም ተጠግታኝ የቆመች ጊዜ ልቤ ምን ያህል ቀጥ እንዳለች አስታወስኩ። እና ዛሬ አንድ ክፍል ውስጥ ሊያውም ብቻችንን እንዴት ነው የሚያስችለ? ፈጣሪ እንግዲህ ጽናቱን ይስጠኝ። ሀያት ዛሬ እኔና ሬል ፓፒረስ ሆቴል አብረን አንድ ክፍል ውስጥ ልናደር መሆኑን ብታወቅ ምን ልትል ይሆን? ውይ ውይ! አብረን በቀን ግጥም ልናስገባ ስለሄድን እንደዛ የሆነች ይህን ብትሰማ ምድር ነው የሚገለበጠው። በጅም ሪቾ እናያት አልደውልልሽም አልኳት ከእንግዳ መቀበያው ጋር እንደቆመ። እቺ አረ መደውል አይገልጸው፣ አሁንም እየደወሉ ነው ግን ማንሳት አልችልም አለች። አንስተሽ የሆነ ምክንያት ንገሪያቸው፣ ደግሞ ሀያት አብረን መሆናችንን ካወቀች ሰማይ ነው የሚደረምስብን አልኳት። አኩሽ ሀያትን ትፈራታለህ እንዴ አለች ኮስተር እያለች። እፈራታለሁ አልወጣኝም፣ ግን እንደ ጓደኝነቷ ያው አከብራታለሁ አልኩ ከፊቷ እየሸሸው። አይናን ከፈት አድርገው እስኪ አጠገበን ያለው እኮ አለች። እጇን ወደ ላይ ዘርግታ እየተሽከረከረች አየዋት። በጣም አየዋት። ቀሚሷ በጣም አጭር ነው፣ እግሮቿ ያምራሉ። የሸሚዟ ቁልፍ ከላይ ተከፍቶ ጡጦቿን በከፊል ያሳያል። ግን ፈጣሪ ምን አድርጌ ሆኖ እዚህ አጣብቂኝ ውስጥ የወረወረኝ? ፎይ ጉዴ ይፈል። ከባድ ፈተና ነው። ምን አለ ከሀጅራ ጋር ከፈለገ ሳምንት አንድ ክፍል ቢያሳድረኝ። ለምንም የማንከጃጅል ሰዎች። ራሄል ስልኳ ስር እየጮኸ ሲያስቸግራት ስልኳን እያሳየችኝ ምን ልበላቸው አኩሻዬ አለችኝ። በር ተዘግቶብኝ ሆቴል አድሬ ያለው ብያቸው አልኳት። ውስጤ ላይ በጣም ፍርሃት አለ። ራሄል ስልኩን አንስታ ያልኳትን ነገረቻቸው። ሀያት ወዲያውኑ እኔ ጋር ደወለች። ከጀርባ የሚሰማው ድምፅ ተመሳሳይ ከሆነ ልትጠረጥር እንደምትችል ስለገመትኩ ራሄልን ነገሪያት እየሮጥን ደረጃውን ውተን መተላለፊያው ላይ ሆኜ ያነሳሁት። ሀያት አኩዬ ንቅት ብለሃል፣ እንቅልፍ ነሳች አደለ? አሁን ደውዬላት ሆቴል አድሬ ያለው ብላኛለች። በቃ ፈታ ብለተኛ እሺ አለች። ወይኔ ጌቴ ምን ውስጥ ነው የገባሁት? ወዲያው ከራይል ጋር ወደ መኝታ ክፍላችን ሄድ። ሪቾ ቀድማኝ ገባች። እኔ ገብቼ በሩን ከውስጥ ቆለፍኩት። በሩን ቆልፌ ዝዙር ሪቾ ልብሷን ማውለቅ ጀምራለች። ቀሚሷን እግሮቿ ስር ለቀቀችው። ወይ ጉድ ብድግ አለችና ደግሞ ሸሚዟን እንደ ሹራብ አወለቀችው። ራሄል ባዶ ራቁቷን ከፊት ለፊቴ ቆመች። ባህር ዳር ፓፒረስ ሆቴል ከራሄል ጋር አንድ ክፍል ውስጥ ነን። ራሄል ሙሉ ራቁቷን ከፊት ለፊቴ አልጋው ጋር ቆማለች። በሩን ተደግፌ አየኋት። አንድ ከውብም ውብ የሆነች ለፍቅር የምትከጅለኝ ሴት መቋቋም የማልችለው እንደ ውበቷን ከፊቴ ደቀናብኛለች። የሴት ልጅ ራቁት ገላን የሚደርስ ውበት ግን ምድር ላይ ለመኖሩ እጠራጠራለሁ።
እኔ እንኳን ዝሙት ልፈጽም ቀርቶ ከቤተሰቤ ውጪ የሆነች ሴት ልጅን እንኳን ጨብጬ አላቅም። ጨዋነቴን ደግሞ ራሂል ራሷ ትመዘክርልኛለች። ራሂል በጆቿ እንድቀርባት ምልክት ያሳየች ተጠጋችኝ። ምን ያደረገች ነው? ልቤ ቀጣለ። ተጠጋችኝ። አትነፋፈዚ ዝብርቅርቁ ወጣ። በጣም ቀረበች። ዲ አረ ተሸነፉ ጉብዝ። ያለምንም ጦር መሳሪያ በራቁት ገሉ አስገዳጅነት ልብሴን ራሴው መውለቅ ጀመርኩ። አክረም አክረም ሃይማኖትስ ይላል ህሊኔ። ሃይማኖት ምን ነበር? ሃይማኖት አላወኩትም ባከ ብዬ ክደሉ። ህሊኔ ጥያቄውን አያቆም። እሺ ሃይማኖተኛ አይደለ? ጌታን አትፈራው ይለኛል። ጌታ ማን ነው ብዬ የትም እንደማላውቀው ለህሊኔ ይናገራሉ። የሴት ውብ ገላ ከፊት ቀርቦ ፈጣሪ ልታስብ አይችልም። አሁን የፈጣሪ ትእዛዝ በደንብ ገባኝ። ለምን ዝሙትን አትቀርቡ እንጂ አታድርጉ የሚለው ቃል እንዳልተጠቀመ ተረዳሁ። ዝሙት ደጃፍ ላይ ተቆሞ ዝሙትን አልሰራም ማለት ዘበት ነው። ራስን ነጻ ለማውጣት ውሳኔ መወሰን አቅም የሚኖረን በሩ ላይ ሳንደርስ ከሩቁ ሲሆን ብቻ ነው። ነብዩ ዮሴፍ ወይንም በክርስትናው ደግሞ ዮሴፍ ራሱ የዝሙት ግብዣ እሱና ጋባዣ ብቻ በነበሩበት ዝግ ቤት ውስጥ የቀረበለት ጊዜ ልቡ ከጅሎ ነበር። ግን ነብይ ነበርና ፈጣሪ የነገሩን መጥፎነት አመለከተው። ራሂል ቦዴን በመውለቅ ተባበረችኝ። ይገርማቸዋል። ሁለታችንም ራቁታችንን ቆመን። ራሂል እጄን እየጎተተች ወደ አልጋው ወሰደችኝ። አንገቴን ይዛ ወደ ከንፈሮቼ ከንፈሮቿን አስጠጋች። አንዴ ስትስበኝ ሰውነቴን ለየት ያለ ቁጣ ስሜት ወረሩ። በጥፊ ብዬ አልጋው ላይ ዘረጓት። ሪቾ በጣም ደነገጠች። እኔ ግን አሁንም ፍላጎቴ እንዳለ ነው። ወደ አልጋው ሰውጣ ሪቾ ተፈናጥራ ከአልጋው ወረደችና ልብሷን እንደነገሩ ለባበሰች። እንዴ ምንድን ነው የተፈጠረው? ለምን በጥፊ መጥቷት ግን? ልቤ እኮ ሊያቅፋት ነበር የፈለገው አይደል እንዴ? ታዲያ እጄን ማን ነው ያዘዘው? አካሌን ማን አዘዘው? እንዴ ግራ ገባኝ። ሪቾ በግርምት ቆማ አየችኝና በጣም ይቅርታ አለችኝ። ምን ብዬ የተፈጠረውን ነገር እንደማስረዳት አላውቅም። ልመታሽ ፈልጌ አልነበረም አልኳት፣ ቱታ ሱሬን እየለበስኩ። አንዳችን ጭንቅላታችንን በላይ በኩል ሌላችን በታች አድርገን በተለያየ አንሶላ ለመተኛት ተስማማን። ሪቾ በጥፊ መተዋት ከእሷ ጋር መተኛት ስላልፈለግኩ እንደሆነ አስባ ያቀረበችው አማራጭ ነው። እኔ እጄን ማን እንዳዘዘው አላውቅም እንጂ እምቢ ምልበት ምንም አቅም አልነበረኝም። ልክ በተቃራኒ አቅጣጫ እንደተኛን ሪቾ አክርሜ፣ ይህ አንተን የኔ ለማድረግ የወሰድኩት እርምጃ ነበር። ባለጌ አይደለሁም ታውቃለህ፣ ግን ፉክክሩ ከሀያት ጋር ሆነና በጣም ከበደኝ። ስለዚህ አንተን ለማሳመን ጊዜ ከመፍጀት ይልቅ እሷን በፍቃዷ እንድትተው ማድረግ ነበርብኝ። ሀያት ዛሬ የተፈጠረውን ነገር ስታውቅ ራሷ ትተውሃለች፣ ያኔ የኔ ብቻ ትሆናለህ አለች። ንግግሩ ውስጥ የተጠና ስሌት ነበር። እና ውጪ አምሽተሽ አብረን እንድናድር ያደረግሽው አውቀሽ ነው አልኳት ብሽቅ እያሉ። ተንጠራርታ ቦርሳዋን ካልጋው ጎን ካለው ጠረጴዛ ላይ ነሳችና ከውስጡ ብዙ መቶ ብሮችና ኤቲኤም ካርድ አውጥታ አሳየችኝ። አይደለም አንድ ክፍል ሁለት ክፍል የሚያስይዝ ብር ይዤ ነበር፣ ግን እድሉን መጠቀም ነበረብኝ አለች። ወንድ ልጅ ከሴት ልጅ ጋር በተንኮል ሊፎካከር አይችልም፣ ሴትም ወንድን በጉልበት ልታሸንፍ አይቻላትም። አሁን ሪቾ ሁሌም ትለኝ የነበረው ነገር ትዝ አለኝ። እኔ አንተን የራሴ ለማድረግ ምን ያህል መስዋዕትነት የምከፍል ይመስልሃል ነበር የምትለኝ። ዛሬ የት ድረስ እንደምትሄድ በተግባር አሳየችኝ። አሁን አያት ይህን ጉድ ካወቀች ምንም አልፈጸምንም ብላት እንዴት ነው የምታምነኝ? አንድ አልጋ ላይ ተኝተን ሳልነካት ወጣው ብላት እንዴት ነው የሚዋጥላት? እሷ ብትሆን ያደረገችው ለእኔ በተአምር ያዋጥልኝም ነበር። እንዴት እንድታምነኝ ታዲያ እኔ አስባለሁ። ጉድ ፈላ። ሰማይ ሊጠራ ሰዓቱ 11 ሰዓት ሲል ከእንቅልፌ ባነንኩ። ሁሌም በዚህ ሰዓት የንጋት ስግደት ስለምሰግድ ከእንቅልፌ እነሳለሁ። ሪቾ ቀልቧን ስታጠኝታለች። ጸጉሯ ብትንትን ብሎ ፊቷን በከፊል ሸፍኗታል። ግንባሯን ልስማት ፈለግኩና ትነቃለች ብዬ ፈርቼ ተውኩት። አንዱን እግሯን እግሬ ላይ ሰቅሏለች። ከንፈሮቿ ያሳሳሉ ትንሽ። ከዚህ በላይ ካዩዋት ለሰላት የተነሳሁት ሰውዬ እንዳልሳሳት ስለፈረው አይኔን ሰብሬ ሪቾን ላለመረበሽ እየተጠነቀቅኩ ካልጋው ወርጄ ወደ መታጠቢያ ቤት ሄድኩ። መጀመሪያ ገላዬን ከታጠብኩ በኋላ ውዱ አድርጌ ከመታጠቢያ ወጣሁ። ውዱ ከስግደት በፊት የሚደረግ ትጥበት ነው። ጃኬቴን መሬት ላይ አንጥፌ ሰገድኩ። ከወንጀሎች ሁሉ ከባድ ወንጀል ዝሙት አፋፍ ላይ የተሰገደን ስግደት ፈጣሪ ይቀበለኝ ይሆን አላውቅም ብቻ ሪቾ አሁንም እንደተኛች ናት።
ቃን የበላችሁ ምግብ አልተስማማትም መሰለኝ ደጋግማ ተፈሳለች ገረበኝ የሁለት ለይ ቆንጆ ሴቶች የሚፈሱም ሆነ የሚጸዳዱ አይመስለኝም ነበር መልአክ ነው የሚመስሉኝ በቃ ሽንት ቤት ድረስንም ጣ ሲሉ ራሱ በቃ መስተዋት ላይ ጸጉራቸውን ለማስተካከል እንደሆነ ነበር ማስበው ዶብዚ መስለኝ ይሄ የኔ ብቻ ሳይሆን የብዙ ባለትዳሮች ችግር ነው ቆንጆ ናት ብሎ ያገባዳ እንደሰው ስትሳሳት አለም ስትታመም ይደብሯል ምክንያቱም እሱ ያገባው አይኑ የገባች ቀን ያየው ንበት እንጂ ትክክለኛ ሷነቷን አይደለም ልትታመም መልኳ ሊቀየር እንደሚችል አያስብም ልክ እንደሱ ሰው መሆኗን ይዘነጋል እኔም አሁን እንደዛ ነው ግዴ ተሰበኘው ነልኳችሁ ደሳይ አልጋው ጥግ ተቀምጬ ሲነጋ ምን ሊፈጠር እንደሚችል አስባለሁ ሀያት ይሄን ታሪክ ካወቀች ለአይኗን ማስጠላት በርግጠኝነት ራይል ከንቅልፏ እስክትነሳ ግጥም ለመጻፍ ስልኬን አበራው የስልኬን ማስታወሻ ከፍቼ መጻፍ ጀመርኩ ግጥሙን ጨርሼ የፊደል ስተት ስለቅም ራይል ከኋላ የመጣ ጀርቤን አቀፈችኝ ወይኔ አክረም እጄን ለመጨበጥ ተሳስታጅዋን ከዘረጋች እንዴት ተሳቀቀ እንደነበር በፊት እኔ ነኝ የማውቀው ዛሬ የራቁቴ ላቁማ ካየችኝ በኋላ ይሁን ዳሻት በድፍረት አቅፈኝ ጀመር ስልኬን ቀምታ ግጥሙን ጮክ ብላ ነበበችው አሸነፍሽ መሰል የልብሽ ደረሰ እንቅልፍ ይዞሽ ጠፋ ፊትሽ ወዝ ለበሰ ሴት የማላውቅ እኔን ልቤን ሲያርሳደር ብለሽ ልታወሪ ሐቅን በሴትነት ልታንበረክኪያት ነገር ልትዘውሪ ነጋልሽ መሸብኝ እልልበይ ተደሰሽ ግዴለም ከፍ ያለ ይወርዳል የወረድ ይወጣል ሐሰት ጽኖ አይደለም ቆይ ግን ልጠይቅሽ ከእሳት ስሜትሽ ላይ ውሃን እንድቸልስ ምን ያህል አስገደደኝ ገላሽን ላቅ ብዬ ጥፊ እንደቀደመኝ ለውብ ገላሽ ትዕይንት ለጣፋጭ ከንፈርሽ ምን ይሉት ተአምር ወንድነቴ እያለ ንዴቴ ላከልሽ ተይው ተይው አትንገሪኝ መልሱን አውቀዋለሁ ተበዳይ ቢተኛ ለሱ የሚቆምለት ከላይ ጠባቂ አለው ተበዳል ከታያትን ደብቻ አለች እየሳቀች መጨረሻ ላይ ሰላም አይክፉ ክሩኮ ያው ሁለታችንም ተስማምተን የጀመርነው መሰለኝ ማሸነፍ መበደል አይሆንም በታምር አለች ራይል ለማሸነፍ የመረጠችው መንገድ ምንም ከባድ ቢሆንም እሷ ግን በጣም ጨዋ መሆኗን እኔ መሰከረላታለሁ በርግጠኝነት ራይል ጨዋ ናት አው ራቁቷን ቆማ እንድተኛ ጠይቃኛለች ግን ጨዋነት እመኑ እዚ ሁሉ ባለጌ ያስመሰላት ጣጣ ውስጥ ከተተኳት ነው ነኝ አንዷን መርጬ አለም ሁለቱንም ማልፈልግም ብዬ ውሳኔን መናገር እየቻልኩ በዝምታዬ የፉክክር ጣጣ ውስጥ ጨመርኳት ስለምትወደኝ የሷ ልታደርገኝ ያላትን ሁሉ ተጠቀመች ቁርስ ለዛዝ ወይስ አለች ሪቾ ተነስተ ራሷን ያሷብች አራቆይ ካህዩ ጋር ነው እንበለው እንዴ እኔ እኮ ዶርም ማደረኝ ነው የምታውቀው አልኳት ታይዘን ከፓፒረስ ወደ ፔዳግቢ ተሳፈረን ሐሳቤ ቁርስ መንበላበት ቤት ሆነን ከነሃያት ጋር ለመደወል ነበር ግቢ በር ጋር ከባጃጅ ስንወርድ ከነሃያት ጋር ተገጣጠምን አይ ክፋቱ እንደው እስከዛሬ ያለው ነገር ዛሬ ለዚህ ጊዜ ውይ ሃዩ ፊቷ ቀይር ይራለ ድንጋጤ ምላሴን አሰረው ሃዩ የሮጠች ሀጅራንና እኛን በቆምንበት ተታ ወደ ግቢ ገባች የራይል ቅድ ሙሉ ለሙሉ ስኬታማ ሲሆን ተሰማኝ ሃዩን ማጣት የለብኝም እውነት የለብኝም እሷ የወደፊት ህይወቴም ሁሉ መሰረት ናት በጠየቀችኝ ሰዓት ለማግባት አልፈለኩም ነበር እንጂ ለትዳር እውነቱን ለመናገር ሃዩ ምንም ይጎላት የለም ትክክለኛዋ ሴት ናት ለምንድን ነው ግን ሳጣ ተመረደት አሁን እንደዚህ ምን ያህል ቀስማ እንደሚሰበር ይገባኛል ፍለፊት ከውጪ ሲንገባ ቀጥታ ከሬል ጋር ይከብዳል በጣም ለምን ግን ለምንድን ነው ምረዳት ሃያት ከራይል ጋር ከባጃጅ ሰወርድ ካየችበት ቅጽበት በኋላ ስልክ ስደውልላት አተነሰም በነጋታው ወደ ክፍልም አልመጣችም በጣም ጭንቀለኝ ራይል ልታገኘኝ ስልክ ብትደውልም እኔ ግን ማንሳት አልፈለኩም ደሞ በተቃራኒ ክፍል ውስጥ ስንገናኝ እናወራለን ራይል ምንም አላጠፋችም ግን ሃያትን እንደነጠቀችኝ ተሰማኝ አሁን ከራይልና ከሃያት ትክክለኛዋ ምርጬ ሃዩ መሆኗን የተፈጠረው ክስተት በደንብ አረጋግጦልኛል ዶርም ብቻዬን ተቀምጬ ከሃዩ ጋር ያሳለፍናቸውን አስደሳች ጊዜያት አስባለሁ
በተለያዩ የሀገራችን ክፍሎች ባደረግናቸው ጉዞዎች ውስጥ ያሳለፍናቸው ወርቃማ ጊዜያት አይኔ ላይ ድቅን ይላሉ። የሀያት ፍልቅልቅ ሳቅ አይኔን ይሞላዋል። በጨዋነቷ የታጀበው ፈገግታዋ ትውስ ይለኛል። ምራቋን እየዋጠች የሌላ ስትሆን ካየሁ ግን ሰው አልሆንም ማኩሻ ያለችኝ ትዝ ይለኛል። በራሴ በሽቃለሁ። አሁን ሀዩ እንደ ድሮ ደስተኛና ተጫዋች መሆን ከብዷታል። በእርግጥ ከራይልና ከሀያት አንዷን ሳልመርጥ በዝምታ የቆየሁት ጓደኝነታችን ሊበጠበጥ ይችላል በሚል ስጋት ነበር። ውጤቱ ግን ፉክክሩ ነው አረፈው። ፉክክሩ ደግሞ ጨዋ የተባለችው ራይል ራዙ ራቁቷን ፊቴ እስከ መቆም አደረሳት። እውነታውን ልመልከት ብልኖሮማ ሀያት ከራይል ጋር የማትነጻጸርበት አንድ ትልቅ ከእኔ ጋር የሚያመሳስላት ነገር አለ። ሃይማኖታችን አንድ አይነት ነው። እኔ ደግሞ ሃይማኖቷ ከእኔ የተለየች ሴት አላገባም። አንቺም በሃይማኖትሽ እኔም በሃይማኖቴ የሚሉ አባባል የሚያምረው ዘፈን ላይ ብቻ ነው። መቻቻልን ለማሳየት የሀገር መሰረት የሆነው ቤተሰብ መናጋት የለበትም። ትዳር ልጅ የሚባል ፍሬ የሚያፈራ ተቋም ነው። ልጆችን ወደ አንዱ ሃይማኖት ለመውሰድ በሚደረገው ሽኩቻ መሃል ልጆች ችግር ውስጥ ሊገቡ አይገባም። ትዳሩም በዝም ብሎ እንደው በሆይ ሆይታ ይጀመር ይሆናል እንጂ ባለመስማማት መጠናቀቁ አይቀርም። እስልምና ደግሞ የሌላ ሃይማኖት ተከታይ ማግባት አይፈቅድም። ሀዩን የተፈጠረው ነገር ላይ እጄ እንደሌለበት ለማስረዳት ቢያንስ እንዳገኛት ልትፈቅድልኝ ይገባ ነበር። እሷ ግን ስልኳን እንኳን አታነሳም። እንደ ድሮ ቁርስ፣ ምሳና እራት አብሮ መብላት ቀረላችሁ። መንገድ ላይ ካየችኝ ራሱ መንገድ ትቀይራለች። ሀጅራ ማለትም የኮምቦልቻዋ ማለት ነው። ሀጅራ ሀያትን አንዴ እንኳን እንደው የምናገረውን እንድትሰማኝ እንድታስማማት ብጠይቃት ሊሳካላት አልቻለም። ጁማ ነው ቀኑ፣ አርብ። ትልቅ ኦዲቴሪየም ውስጥ የሚካሄደው የሥነ ጽሑፍ ምሽት ላይ ሥራዎቻችንን ለማቅረብ ከራይል ጋር ሄድን። ዝግጅቱ ተጀምሮ ታዳሚው ቦታ ቦታውን ከያዘ በኋላ ሀያትና ሀጅራ ገብተው ከአቅራቢዎቹ መቀመጫ በስተግራ በኩል ራቅ ብለው ተቀመጡ። ከራይል ጋር አብረን ያደርን ጊዜ የጻፍኩትን ግጥም ባቀርብ ለሀያት እውነቱን ለማስረዳት እንደሚረዳኝ አሰብኩ። ገጣሚዎች እየተጠሩ ሥራዎቻቸውን ማቅረብ ጀመሩ። የሪቾ ተራ ደረሰና ወደ መድረኩ ወጣች። ስሬት ብላ የግጥሙን ርዕስ አስተዋወቀችና ጉሮሯን ከጠራረገች በኋላ ግጥሙን ማንበብ ጀመረች። የታመመ ልቤን የሚያሽረው አቶ ዘወትር ሲሰቃይ መድኃኒትን ሽቶ በአንድ ሌሊት ፍቅር ቁስሉን አጠፋኸው። በእጅህ ልስላሴ ገላይን አከምከው፣ በከንፈር ጣዕም ምሬቴን ገደልከው። ገላይ ላይ ነክሰ ሰላሜን መለስከው። ልቤ ሰላም ሲያገኝ ሐሴት ሊያገኝ ነፍሴ፣ ጉድለቴን የሚደፍን የሰመመን ልብሴ። ተቸረኝ ከፍቅር ጠፋን ምድር ለቀን፣ ስርየት ሆነ ያኔ ፍቅርህን ትሸረኝ የኔን ስትለኝ አለችና ወደ ቀጣዩ ግጥም ለመሻገር ወረቀቱን ገለጸችው። ሀያት ከዚህ በላይ ለመቆየት አቅም አጣች። እንቧን በኢጃቧ እየጠረገች አዳራሹን ለቃ ወጣች። ሀጅራም ተከተለቻት። ይሄ ግጥም ሆነ ተብሎ ለሀያት አክረምን አንሶላ ተጋፍፍ ያለው ብላ ለማሳመን ያቀረበችው መሆኑ ገብቶኛል። ያው የሪቹ አቀራረብ እንደዛ ነው። ደግሞም ተሳክቶላታል። እውነቱን ለመናገር አልቻለችም። ሀያት ለቃ ወጣች አዳራሹን። እኔም ግጥም የማቅረብ እቅዴን ሰርዤ አዳራሹን ለቅቄ ወጣሁ። ውጪ ላይ ሀጅራ ሀያትን አቅፋ ስታባብላ ታገኘኋቸው። ልጠጋቸው ስል ሀጅራ ራሷ እንድርቅ በእጇ ምልክት ሰጠችን። ከሀያት ጋር ለመነጋገር ጥሩ ሰዓት አይደለም ብላ ስላሰበች ይመስለኛል እንድርቅ ምልክት ያሳየችኝ። ቆይ እኔንስ ማን ይረዳኝ? እሺ ለምን አንድ እንኳን እንዳውራት አትፈቅድልኝም? ለምን ግን ለምን? ብስጭቴ ጣራ ነካ። ወደ ዶርም ሄጄ ማንም እንዳያናግረኝ ተናግሬ በብርድ ልብሴ ተጠቅልዬ የተኛው። እንቅልፍ ግን ወፍ የለም። ጠዋት ላይ ሀጅራ ደውለች። የዛሬን ያድርገውና ሌላ ጊዜ በዚህ ሰዓት ሀዩ ደውላ ቁርስ አረፈርክ እያለች ትበሳጭብኝ ነበር። ሀያትና ራሄል እንደው ዝም ብሎ ላይ ላዩን ሰላም ይመስላሉ። እውነቱን ለመናገር ግን ውስጥ ውስጡን እንደ ድሮ አይመስሉኝም። ስልኩን አንስቼው ሀጁ በአላህ ሀያት ላናግረው አለችኝ በይኝ፣ ኧረ ጨነቀኝ አልኳት። ምኞቴ ነበር ወይ ላናግረው፣ ባክ ቤት ልትመለስ ሻንጧን እያዘጋጀች ነው፣ የሆነ ነገር አድርግ አለችኝ። ሀዩ ጸጸቴን ከአቅሜ በላይ ልትከምርብኝ ነው። የክፍላችን ሰቃይ የተባለች ጎበዝ ተማሪ በእኔ ምክንያት ወደ ቤቷ ስትመለስ ከማይ ብሞት እመርጣለሁ። አሁን ዶርም ናት አልኳት ሀጅራን። አሁን የደወልኩልህ ቁርስ ልንበላ ከግቢ ልንወጣ ስለሆነ ነው። እንግዲህ የሆነ ነገር አድርግ አኩሻ፣ ያለበለዚያ ትኬት ቆርጣ ወይ ዛሬ አሊያም ነገ እሄዳለሁ ብላለች አለችኝ። ሀዩ የሌላ ሰውን ካየችኝ ሰው እንደማትሆን አስቀድማ ነግራኝ ነበር።
ትምርት እስከማቋረጥ የሚያደርስ ህመም እንደፈጠርኩባት ሳስብ በጣም በራሴ ተበሳጨሁ። ሀዩን ማስቀረት ካልቻልኩ እኔ ራሴ ሰው አልሆንም። እውነቱን ምነግራችሁ ከአጅራ ጋር ሲወጡ ሚስኮል እንድታደርግልኝ ተነጋግረን ስልኩን ዘጋችሁ። ይገርማል፣ ሀዩን ካጠገብ ማጣት እንዲያመኛል ብያስብ ያላውቅም ነበር። በአቅራቢያችን ያሉ መልካም ነገሮች ጥቅምም እንደረዳቸው የሚገርማችሁ ነገር ስናጣቸው ነው። ራይል ደውላ አብረን ቁርስ እንድንበላ ጠየቀችኝ። ራይል በፉክክሩ ምክንያት በጓደኝነታችን መሃል የተፈጠረው ክፍተት እሷንም በጣም አሳስቧታል። እኔ ግን የሀጅራን ስልክ እየጠበቅኩ ስለነበር መብላት እንደማልፈልግ ነገርኳት። ራይል ብዙ ጊዜ አልበላም ካልኳት ውጭ ወጥታ በስርዓቷ አትበላ። ሀጅራ ሚስኮል ስታደርግልኝ ከዶርም ተነስቼ ከግቢ ውጭ ወዳሉት ምግብ ቤቶች ሄድኩ። ሀያትና ሀጅራ ሁሌም የምንበላበት ቤት ቁርስ አዘው ተቀምጠዋል። የአይኔ አበባ ለማስተናገድ ትንደፋደፋለች። የምትሰራው ምግብ ይጣፍጣል በጣም። ከኔ ጋር ደግሞ ስለምንግባባ አንዳንዴ ቆንጆ ምግብ ስትሰራ እንድቀምስላት በቃ ትሰጠኛለች። ለእኔ ብቻ ለይታ በቃ አይን አበባ ማለት እንግዲህ እዛው ምግብ ቤት የምትሰራዋ ማለት ናት። ሀያትና እኔ ሁሌም ሳንዱች በወተት ነበር ቁርስ የምንበላው። ከነያት ፊት ለፊት ተቀመጥኩና የአይን አበባን እያየው ሳንዱችና ወተት ለእኔ አልኩ። ሀያት ቀና ብላ ስታየኝ ፊቷ ተቀየረ። ጠልታኛለች። ግን እውነቱን ለማስረዳት ከዚህ የተሻለ ጊዜ አላገኝምና ከነበርኩበት ጠረጴዛ ተነስቼ ሀያት አጠገብ ተቀመጥኩኝ። ሀዩ ምራቋን ዋጥ አደረገችና ምን ፈለክ አለች። ሀዩ በአላ ይሁንብሽ፣ አንዴ ብቻ አድምጭኝ፣ አንዴ ብቻ ላስረዳሽ አልኩ በአይን እየተለማመጥኳት። ሀዩ የንዴት ፈገግታ ፈገግ አለችና እንቧ እየቀደማት እንዴት እንደ ሳምካት ነው የምታስረዳኝ? እንዴት እንደረከስክላት ነው የምታብራራልኝ? ከኔ ጋር ለትዳር ለመተጫጨት ዝሙት ላይ እንዳንወድቅ እናትሽ ይኑሩ ምናምን ምናምን እያልክ ከኔ ጋር ስትሆን ሃይማኖተኛ ሃይማኖተኛ ይሰራራል። እኔ እኮ በክብር አግባኝ እያልኩ ነበር፣ የማግባት አቅሙ ነበረ። ግን አንተ የትም መልከስከስ ነው የመረጥከው። እና ምኑን ነው የምታስረዳኝ? ምኑን ነው የምታስረዳኝ አለችና እንቧን በሂጃቧ ጠርጋ ቀጠለች። አክርም፣ ከአንተ ብዙ ህልም ነበረኝ። ቀጣይ ህይወቴን ያለምኩት አንተን የህይወቴ አንድ አካል አድርጌ ነበር። ሁሌም ከእንቅልፌ ስነሳ ማየት የምፈልገው አንተን ነበር። ዛሬ ግን ለአይኔ ማስጠልተኛል። ደግሞም በፍጹም የኔ መሆን አትችልም አለችኝ። የእኔ መሆን አትችልም ስትለኝ የማልወዳት መስሏት ከሆነ ብዬ ለምንድን ነው ያንቺ መሆን የማልችለው አልኳት። ሙሉ አካሏን ወደ እኔ እያዞረች ዝሙተኛ ወንዶች የዝሙተኛ ሴቶች ናቸው የምትለዋን የቁርአን አንቀጽ እኮ አንተው ነበር ከምትደጋግማት። አሁን ቆሽሻል፣ ለንጽህና አትገባም። የእኔ ላደርግ ብል ጸቤ ከፈጣሪ ጋር ነው የሚሆኑ አለችኝ። ሀዩ ስታወራ የከደዋት ባሏ እንጂ ገና ለፍቅር የጠየቀችኝ አትመስልም። አምባገነናት። ሪቾ ግን ለማሸነፍ ነው የምትሞክረው። እንደ ሀዩ አታለቃቀስም። ዝም ብዬ ሳዳምጣት የነበረው ሴቶች እንደዚህ በስሜት ሲያወሩ ከወንዱ የሚፈልጉት ትኩረት እንጂ መልሱን አይደለም ብዬ ስላሰብኩ ነው። ስትጨርስ ቀስ ብዬ ማስረዳት ጀመርኩ። አሁን ቆሻሻ ወንዶች የቆሻሻ ሴቶች ናቸው፣ ግን እኔም ራሄልም ቆሻሾች አይደለንም ሀዩ አልኳት። እንዴት ባክህ አለችኝ እያፈጠጠችብኝ። አሁን ለማድመጥ ዝግጁ መሆኗን ስለገባኝ እኔና ራሄል ዝሙት አለመፈጸማችንንና የዛን ቀን የተፈጠረውን ነገር አንድም ሳላስቀር ተንትኛ አስረዳዋት። ሀያት እምባ በእምባ ሆነች። ከተቀመጠችበት ብድግ አለችና መሬቱ ላይ በግንባሯ ተደፍታ ጌቷን አመሰገነች። ለእኔ ንጽህና ጌቷን የምታመሰግን ሴት ይገርማል በጣም። እንደ ሀያት ያሉ ሴቶች ከሚሊዮን አንድ ናቸው። ቁርሱ እንደቀረበ ሀዩ እንደለመደችው የእኔን ቁርስ በላችብኝ እንደ ድሮ። ደስ አለኝ በጣም። ታርቃኛለች ማለት ነው። ወዲያው አኩሻ ግን አለችኝ። ግን ምን አልኳት ፈገግ እያልኩ። አሁን ታረቅን ብቻ ነው የሚባለው ወይስ አለች አይኗን በሀፍረት እየሰበረች። ምን ለማለት እንደፈለገች ስለገባኝ ሴሚስተሩ ሲያልቅ ኒካ እናደርጋለን፣ እኔም ከአሁኑ ቤት እናገራለሁ፣ አንቺም ንገሪያቸው አልኳት። በደስታ ልታብድ ምንም አልቀራትም። ወዲያው ስልኳን አንስታ ራሄል ጋር ደወለችና ጠራቻት። ሪቾ ስትመጣ እኔም እዘዋለሁ። አየችንና ኦ ገባኝ፣ ሀዩ አሸነፈች ማለት ነው አለች። አዎ አልኳት አይን አይኗን እያየሁ። ሪቾ በጣም ፍትሃዊ ናት፣ አታለቃቀስም፣ ግን በጣም ትወደኛለች። እኔም ሃይማኖታችን ቢመሳሰል የመጀመሪያም የመጨረሻም ምርጬ ሪቾ ነበረች። እውነቱን ለመናገር አደራ አንዱ ሀሞተ ቢስ አትበሉኝና። ራሄል እንደምንም ፈገግ አለችና እንደዚህ አራታችንም የምንሰበሰብበት ቀን ናፍቆኝ ነበር አለች። ከዛም ራሷ የዛን ቀን እንዴት ውጪ አብሬያት እንዳድር እንዳደረገችኝ፣ ሀዩን ለማሳመን የተጠቀመችውን መንገዶች በሙሉ ተረከችልን።
ሪቾ ሽንፈቷን በጸጋ መቀበሏ በጣም አስደሰተኝ። ሪቾ እኮ ነው ቀድሚም ነገረችዋለሁ ጨዋናት አላልኳችሁም ነበር ብያለሁ። ከቀናት በኋላ ለመጀመሪያ ጊዜ አራታችንም እንደ ድሮ አንድ ላይ ቁርስ በላን። ውይ እንዴት ደስ ይላል መሰላችሁ። ከሀያት ጋር ከታረቀንና ለመጋባት ከወሰንም በኋላ በአራታችን መካከል የነበረው የቀድሞ የጓደኝነት መንፈስ ተመለሰ። ከሀያት ጋር ኒካ ለማሰር መወሰንን ቀድሜ ደውዬ የነገርኩት ለሰይድ ነበር፣ ለልብ ጓደኛዬ። የእውነት እኔ ሳይሆን እሱ የሚያገባ ያህል ነበር የተደሰተው በሰዓቱ። በነገራችን ላይ እህቶቼ መርየምና ኢስራ ከእኔ ጋር ያላቸው ቅርበት ጨምሯል። ቢያንስ በሳምንት 3 ቀን ይደውሉልኛል። የሀያት እህት መክፊራ ደወለችልኝና የክፍለ ዘመኑ ምርጥ ውሳኔ ነው ሰኮሽ አለችኝ እየሳቀች። እሷም እንደ እህትዋ ያው ፍልቅልቅ ቢጤ ናት። የእህትሽን ባል እንዲህ ነው የምታናገሪው? አክብሪኝ እንጂ አልኳት እየሳኩኝ። በውሳኔያችን በጣም መደሰቷን ነግራኝ አንዳንድ ነገሮችን አወራን። እኔ የመጀመሪያ ስራዬ ብያቀርኩት እህቶችን ከሀዩ ጋር ማስተዋወቅ ነበር። እነሱ ከወደዷት እናቴ ላይ በጣም ተጽዕኖ ይፈጥራሉ። ለነገሩ ከእናቴ ጋር ቀረቤታም ስለሌለኝ እነሱ ቢጨርሱልኝ ይሻላል። ለእህቶቼ ውሳኔን ነግሬ የሀያትን ፎቶ ቫይበር ላይ ላኩላቸው። በፎቶ ወደዋት ሊሞቱ ምንም አልቀራቸው። ስልኳን ሰጥቻቸው ተዋወቋት። በውሳኔያችን መደሰታቸውን ነገሯት። ይቺ የደስታና የሀዘን መግለጫ በመንግስታችን ብቻ ሳይሆን በግለሰብም ደረጃም አለች። የበሉት በቃ እንደዛ። ከእህቶቼ ጋር በደንብ ካስተዋወቋት በኋላ ለአባቴ ደውዬ ነገርኩት። አባቴ ኒካ ማሰር ደስ ይለኛል፣ ግን የልጅቷን መልክ ብቻ አይተህ ከሆነ አይሆንም አለኝ። በሱ የደረሰው በእኔ እንዳይደገም ብሎ ይመስለኛል። እናቴ ቆንጆ ናት፣ ግን ምንም ጸባይ ላይ ወፍ የለም ብላችሁ አደራ አጥላላ እናቱን አትበሉኝ። ያው ህይወቱን ሙሉ ስታቆስለውና ሲደበድባታለች በቃ በግልጽ። ከዚህ ቀደምም ወደፊት ሳገባ ስነ ምግባሩ ያማረ ሴት እንድመርጥ መክሮኝ ያውቃል አባቴ። እኔም ከአዩ ጋር ያለንን ቅርበት፣ ስነ ስርዓቷን፣ ሃይማኖቷ ላይ ያላትን እውቀት ስነግረው እንደዛ ከሆነ የምሬ ነው ብለህ ለጥሎሽ 1,000,000 ብር ብትጠይቀኝ ደስ እያለኝ ነው የምሰጥ አለኝ። አባቴ ስልኳን ወስዶ ሀያትን አወራት። የሀያት ቤተሰቦችም ደውለው ብዙ ነገር አወሩን። እንግዲህ መተጫጨቱ ተጧጡፏል። እናቴ ቅር እንዳይላት ብዬ ደወልኩና ኒካ ለማሰር ማሰቤን ነገርኳት። ልጅቷ ከየት ናት አለችኝ አስቀድማ። ሰው አሁን እንደው እስኪ እንደው ብሔር ላይ ምን እንዲያጣድፈዋል እንደው እስኪ ፉ ግን ደስ የሚለው የሀዩ ቤተሰቦችና የእናቴ ብሔር ተመሳሳይ ነበር። አጋጣሚው ደግሞ ሌላ ፈተና ለፊት እንደሚዘረጋ እርግጠኛ ነበርኩ። ባይሆን ኖሮ አይሆንም ብላ በቃ ቀውጢ እንደምትፈጠር ምንም በቃ ጥርጥር አይግባችሁ። አዲስ አበባ ሰው አድጎ እንዴት ብሔር እንደዋና መስፈርት ይታየዋል? እውነት ሼም ነው። የሀዩና የኔ ቤተሰቦች እና ሀያት ቤት ተገናኝተው ጉዳዩ ላይ መከሩበት። ኒካ ልክ ሴሚስተሩ አልቆ በመጣም በሳምንቱ እንዲደረግና ትምህርታችንን እስከምንጨርስ በየቤታችን እንድንኖር ወሰኑ። ይህ ሁሉ ነገር ሲካሄድ እኔና ሀዩ ባህር ዳር ነን። ውሳኔያቸውን ስንሰማ ትዳር ምን ያህል ቤተሰብ የበላይ ጠባቂ ሆኖ ሲደግፈው ደስ እንደሚል ተረዳን። ምን አለ ሁሉም በስሜት ተቃጥሎ በቃ ፍቅረኛ የሚሉት የዝሙት መንደርደሪያ ላይ ከሚቆዝምና ቁልቁል ተንደርድሮ ዝሙት እስከሚዘፈቅ ቤተሰብ አጋብቶ ራሳቸውን ሲችሉ አብረው መኖር እንዲጀምሩ ቢያደርግ። እኔ በቃ ሀሳቤ ያ ነው ከምር። ማህበራዊ ቆሱ በጣም መቀነስ ይቻላል የሚል እምነት አለኝ እንደዚህ ቢደረግ። አሁን እኔና ሀዩ ፈተና ጨርሰን ወደ ሸገር ስንመለስ ኒካ እናስራለን። ይሄ ማለት ሀዩ ሚስቴ ሆነች ማለት ነው። ኒካ ከታሰረ በኋላ ብስማት አሊያም ብተኛት ዝሙተኛ አይደለም ሚስቴ ነቻ። ግን በቤተሰቦቻችን ውሳኔ መሰረት ትምህርት እስከምንጨርስ የምንኖረው በየቤታችን ነው። ራሄል የሀያትና የኔ ጉዳይ መስመር ሲይዝ ዘውትር ካልተነጠፍሽልኝ ከሚሏት ወንዶች አንድ ጨዋ የሆነ እስክንድር የሚባል የእነሱ ቸርች ልጅ ጋር የፍቅር ግንኙነት ጀመረች። ከጎኗ የሲጃራ ፓኩ አውጥቶ አንዱን የመምዘዝ ያህል ነበር ያቀለለችው እሱ እስክንድር የተባለው ማለት ነው። ድሮም እኔም ብላ እንጂ እንኳን የእሱ ልትባል ቀርቶ አብሯት ስለቆመ የአዳም ዘር በሙሉ የሚኮራባት አይነት ውብ ልጅ ነች። በእርግጥ ትንሽ ውጥረቷን ለማርገብ እንዲረዳት ብላ እንጂ ልጁን አፍቅሮ አይደለም። እኔ መጀመሪያም ጠርጥሬ ያለው እስክንድር የጓደኝነት ክበባችን ውስጥ ሲጨመር አምስት ሆነን። እስክንድር ተጫዋች ነው፣ እኔ በጣም ተመችቶኛል። ኢኮኖሚክስ የሚያጠና የሸገር ልጅ ነው። ፈተና እንዳለቀ ወደ አዲስ አበባ ለመመለስ ተነሳ።
እንደተለመደው ሀጅራ ወደ ኮምቦልቻ በጠዋት ሄደች። እኔ ሃዩ ሪቾና እስክንድር ደግሞ 4 ሰዓት አካባቢ ወደ አዲስ አበባ በረርን። በረራው እንደተጀመረ ሃዩ ወደኔ ዞራለችና ለኒካው አንድ ሳምንት አብሮ መኖር ለመጀመር አንድ አመት ከአንድ ሴሚስተር ቀረንኩ አለች። ገና ካሁኑ ቀን መቁጠር መጀመሩ አሳቀኝ። ነገ አይነ ይበራል ቢባል ዛሬን እንዴት አደረ እንዳለው አይነ ስውር ሆነችብኝ። አዲስ አበባ በገባን በሳምንቱ እሁድ ቀን የኒካ ዝግጅቱ እንዲደረግ ተወሰነ። እኛ ቤት የድግሱ ዝግጅት ሰርግ ነው የሚመስለው ባጭሩ። ሞቅ አድርጎታል በቀሌል። ገና ቀዳሚውን ድንኳን ደኩሏል። ሴቶቹ ቤት ውስጥ ግጥም እየገጠሙ ከበሮ እየመቱ ጭፈራውን ያስነኩታል። ሴቶቹ የሚገጥሙት ግጥም ብዙውን እኔን የሚያሞግስ ነበር። ከሴት ጋር የሚጨፍሩበት ክፍል አጠገብ ትንሽ ቆመን ሰማናቸው። መርየም ታውጣለች ግጥሙ፣ ሌሎቹ ይቀበላሉ። የወንድ ልጅ ሱሪ ያልቃል ከጉልበቱ፣ አክረሜን አትንኩት አንድ ነው ለናቱ፣ እንጀራውን ጋግሩ በስሱ በስሱ፣ አክሩና ሃዩዬ እንዲጎራረሱ ይላል። በየማሉ ከበሮ ይደለቃል፣ ዜማቸው ቀልብ ይገዛል። የሚሏቸው ግጥሞች እኔን ከማሞገስ ባለፈም ላላገቡት መልእክት የሚያስተላልፉ ነበሩ። ኢስራ እያወጣች ሌሎቹ እየተቀበሉ በፌስቡክ በዋትስአፕ ከምትጀነጅናት ምትወዳት ከሆነ ኒካ ሰርላት ይላሉ ደግሞ። ፈገግ አልኩና ሰይዶ እኔ እንግዲህ ላገባ ነው፣ ይሄ ላንተ ይመስላል መቼም ምትጀነጅናት ካለች መክረዋል አልኩት። እኔ ከሰይድ ጋር ለኒካው ቀን የሚያስፈልጉኝን አልባሳት ገዝቼ ጨርሻለሁ። በተለምዶ ሙሽራው የኒካ ቀን ሙሽራዋን ወደ ቤቱ የማይወስዳት ከሆነ ከዛ በኋላ በሰርግ ሊወስዳት ካሰበ ሙሽራዋ በኒካው ቀን ወደ ወንዱ ቤት አትሄድም። እኛ ጋር ግን አባዬ ድግስ ስለደገሰና እንዲደምቅ ስለፈለገ ሀያት መጣ። ትንሽ ድግሱ አድምቃ እንድትመለስ አባቴ ከቤተሰቦቿ ጋር ተስማምቷል። ኒካው ነገ ሊሆን ቅዳሜ ማታ ሁለት አሮጊቶች ድንኳን ውስጥ ቁጭ ብለው ያወራሉ። እኔ በድንኳኑ ጀርባ በኩል ነኝ፣ አያዩኝም እንዳጋጣሚና፣ ቆይ ልጁ መች ከሀያ ዓመት ዘለልና ነው እንደው ለጋብቻ የሮጠው እንደው አለች አንዷ ሴትዮ። ምን የዛሬ ልጆች ገና ቂጣቸውን ሳይጠርጉ ነው ሚስት ማለት የሚጀምሩት አለች ሌላኛው አሮጊት ደግሞ ከእሷ ተከትለ። ሳላስ ባድን በድንኳኑ በር በኩል እያለፍኩ አሮጊቶቹ እነማን እንደሆኑ ተመለከቱ። የሚገርማችሁ የአንዷ አሮጊት ልጅ ሳታገባ ዲቃላ አንጥልጥላ ይዛባቸው መጣ። አሮጊቷ እያሳደጉ እንደሆነ መርየም ነግራኝ ነበር። ታዲያ ምን ታድርግ እንዴ? ትዳር እንዲህ ቅዠት አድርጋ የምታሳይ እናት ካለቻት ሌላ አማራጭ መፈለጉ አይቀሬ ነው። ሁለተኛው ደግሞ ልጇ ብዙም ወጣ ያለ ባይሆንም ፍቅረኛ እየቀያየረ ስሜቱን ሲያስታግስ የኖረ ሰው ነው ማለት ይቻላል። አውቀዋለሁ፣ በቅርብ አደገኛ አለሌ ነው መንደራችን። አሁን የልጆቹ ዝቅጠት መነሻ ወላጆቹ መሆናቸው ገባኝ። ገና ስለ ትዳር ሲነሳ የሆነ በቃ ሆረር ፊልም አድርጎ ያሳዩዋል። አንተ መወጣት የማትችለው የኃላፊነት ማት የተደረደረበት መጋዘን አድርጎ ይነግሯል። በቃ ምንም ደስታ የሌለበት የችግር መሰረት አድርጎ በቃ ይስሉልሃል። ዝም ብለው እንትኑ ግን እውነቱን ይህ አይደለም እውነቱ። በቃ ግልጹን በቃ ለመነጋገር ትዳር ተፈጥሯዊ ተቋም፣ የሰው ልጅ ስሜት በተፈጥሮ መንገድ መርካት አለበት። ለዚህ ደግሞ ትዳር የመጀመሪያውና የመጨረሻው አማራጭ ነው የሚል ነው የኔ ምልከታ። ይህ ተቋም በቀላሉ እንዲመሰረት ወላጆች ልጆቻቸውን ሊያግዙ ይገባል። አሁን ግን ያው ትውልዱ የትዳርን በር ጠርቆሞ የዝሙትን በር ከበረገዶ ቆይቷል። የተዘጋው በር ሊከፈት ግድ ይላል እላችኋለሁ። እንግዲህ ያው ዛሬ የሰርግ የሚደስደሳል ያው የኒካዋለ ትንሽ ታገሱ፣ እንግዲህ ትንሽ ባሽቀበጠባችሁ። በነጋታው 5 ሰዓት አካባቢ ወደ እነ ሀያት ቤት ሄድ። ኒካ ስለሆነ ግርግር አላበዛ ነው። በሶስት መኪና ነበር የሄድ ነው። ሰኢድም ከእኛ ጋር መጥቷል። ከእነ ሀያት ቤት ስንደርስ የሴቶቹ ጭፈራ ለጉድ ነው በለው በለው። መድረሳችንን ሲያውቁ ደግሞ ጭፈራውን የበለጠ አደመቁት። ቤተሰቦቿ በር ላይ መጥተው ተቀበሉንና ወደ ውስጥ ገባን። የሴቶቹ የጭፈራ ድምፅ ይሰማኛል። እዚህ ደግሞ ሀዩን እያሞገሱ እኔን ይነቁራሉ። የሚገርሙ እዚህኛው ቤት ስገምት መክፍራ ትመስለኛለች፣ አሊያም ሌላ ሰው ነው የሚያወጣው። እንዲህ አሉ። ብቻ ግጥሙ ልንገራችሁ። ለምነህ ለምነህ ተሃጁድ ሰግደህ፣ እንዲሁም አልቀረል ሀዩን አገኘህ። ተሃጁድ በሌሊት ሰው በተኛበት ጊዜ የሚሰገር ስግደት ነው። በነገራችን ላይ ነቁራቸውን ቀጠሉ። ነጭ ትለብሳለች፣ ነጭ ትወዳለች፣ እውነት ለመናገር ትቦንሰዋለች። እንቁላል ቢሰበር እንቁላል ይተካል፣ የኔ ማሃዩዬ አይኗ ብቻ ይበቃል ይላሉ። ሰይድ እየሳቀ አረ በግጥም ወረዱብህ እኮ አለኝ። እንዴ ሀዩን ሊሰጡንማ ከሆነ እንደው ቢገርፉንም እንችላችኋለን፣ ትቀልዳለህ እንዴ አልኩት። እኔም እየሳኩኝ ገብተን ትንሽ እንደተቀመጥን የኒካ ዝግጅቱ ተጀመረ። በሃይማኖታዊ ስርዓቱ መሰረት የጋብቻ ንግግር በሃይማኖት አዋቂ ተደርጎ ሀያት ጥሎሽ የምትጠየቅበት ሰዓት ደረሰ።
ለወጉ ዝም ብላ 2000 ብር አለች። ወዲያው ጥሎሹን ሰጠን የጋብቻ ወረቀቱን ለተፈራረመን። ሃዩን አገቧት። ለካያት ያለችበት ክፍል ወረቀቱ ተልኮ ስትፈርም ሴቶቹም ግጥማቸውን ሁለታችንንም የሚያወድስ አደረጉት። ያኔ በቃ ከተብ መፈራረበች ከቦቁ በኋላ የመጀመሪያው እንግዲህ አናስገባም ሰርገኛ እንደመሆኑ መሰለኝ። አሁን ላይ ግን ምናሉ መሰላችሁ ከዚህ ከመስጂዱ ወርቅ ይነጠፍበት አክረምና ሃዩ ይመላለሱበት። ጥቁር ይወዳሉ ጥቁር ይለብሳሉ ለሐቁ ከሆነ ይመጣጠናሉ ይላሉ። በድብታጀው በሴቶቹ ውብ ድምጽ ይቀለጻል እንደጉድ። ከሁሉም ያሳቀኝ ግጥም ግቢያችሁን እጠሩት ዳርዳሩን አጠር እስካሁን ጾመሃል ከእንግዲህ አፍጥር የሚለው ነበር። እስካሁን ጾመሃል ያሉት ያው ከሚስት ጋር ሊደረጉ ከሚችሉ ነገሮች ሁሉ ነው። እና ይሄው በሃዩ አፍጥር ያው ጾምህን ግደፍ ማለታቸው ነው። ቤተሰቦቿ ሃዩን ለኔ መፍቀዳቸውን ለማብሰር ግንባሯን እንድስማት እሷ ወዳለችበት ክፍል ይዘውኝ ሄዱ። ሃዩ በጣም ተውባ በሚያማምሩ ሴቶች ተገባ ተቀምጣለች። ራይልም አብራት ነበረች። ሚዜ አይደለችም ግን ሃዩን ያው አጅባ ተቀምጣለች። ዛሬ ሪቾዬንም ባገባ በጣም ደስ ይለኝ ነበር። በቃ ሳያት አሳዘነችኝ ይሉት እኔን የምታጣበት ድግስ ለመገኘቷ ግርም ብሎኛል። ምን አይነት መቻል ይሁን ፈጣሪ የሰጣት እንዶ ቢስሚላህ እንዶ ያላን ኮንዶ እሱ እስክንድር ጉዳዋ እንዳልሆነ በደንብ አውቃለሁ። እሱን ፍቅረኛ አድርጋ ስትይዝ ማለት ነው። አይኗን ከኔ ለማዞር እንዲያግዛት ነው የተወዳጀችው እርግጥ ነው። ሪቾን ሳላስባንን አዩሃትና የሃዩን የአይነ ርግብ ገልጬ ግንባሯን ሳምኳት። ሴቶቹ እልልተውን አቀለጡት። የማህበረሰቡን እሴት ስትጠብቅ ወላጅ እንዲህ እልል እያስባለ ልጁን ያስመሃል። እንግዲህ ተመልከት። ከሃያት ጋር የተጋባንበትና ባልና ሚስት የሆንበት ቀን አለፈ። የሲሚስተሩም እረፍት አልቆ ወደ ባህር ዳር ተመለስን። በእኔና በሃዩ መካከል ብዙ ነገሮች ተቀየሩ። ከድሮ በተለየ ብቻችንን እናሳልፋለን። እንደ ልቤ አቅፋታለሁ፣ እስማታለሁ። ታዲያ ሰው በሌለበት ነው። ማንምና ምንም ከአሁን በኋላ ሃዩን ከመንካት አይከለክለኝም፣ ምክንያቱም ሚስቴ ነች። ቅዳሜ ከሰዓት ብዙ ጊዜ ጣና ላይ ነው የምናሳልፈው። ለመጀመሪያ ጊዜ ከንፈሯን የሳምኳትም ጣና ዳር ተቀምጠን ነው አስታውሳለሁ። ከንፈር የሆነ ለየት ያለ ጣዕም አለው። በተለይ የሃዩዬ ለእኔ በቃ የሃዩ ከንፈር የምድሩ ምርጡ ጣዕም ባለቤት ነው። ምክንያቱም ከሃዩ ውጪ ሌላ ሴት እንዲህ በወጉ ስሙኝ ያውቅ። ያለ ውድድር ከንፈሯ አሸንፏል። በእርግጥ ሪቾ አንዴ ከንፈሬን ስማኝ ነበር፣ ግን ላስታውሰው አልፈልግም። ካስታወስኩት ብዙ ነገሮች አብሮ ይታወሱኛል። የሴሚስተሩ ማለቂያ ሲደርስ አባቴ ደውሎ መርያም ልታገባ መሆኑን አበሰረኝ። ታናሽ እህቴ ፈለጌን ስለተከተለች ደስ አለኝ። የምታገባው ልጅ በሥነ ምግባሩ መልካም የሚባል አይነት ነው። ኒካው በሌለውበት ተደርጎ ሰርጉን ክረምት ስንመለስ ለማድረግ ነው እነሱ ያቀዱት፣ እኛ ስንመለስ ማለት ነው። ህይወቴ በደስታ ተሞላች ብላችሁ በቃ ያው የቴ ደስታ የኔም ደስታ ነው። ምክንያቱም አይታችኋል ስንት ነገር በተለይ የመርየም አያያዝ የሆነ ሰሞን ላይ አላምር ብሎ እንደነበር በዚሁ ጠቅሼላችሁ ነበር። እስከ መደባደብ ፖሊስ ጣቢያ እንደሄድኩ ነግሬያችሁ ነበር። የሪቾ ፍቅረኛ እስክንድር ወደ ማታ ደወለና ላግኝህ አለኝ። ምሽቱን ሀያት ቤተ መጽሐፍ ስለነበረች ብቻዬን አገኘሁት። ግቢያችን ውስጥ ሜላውንጅ የሚባለው ቦታ ተቀምጠን አንዳንድ ነገሮችን ካወራን በኋላ ሊያገኘኝ ወደ ፈለገበት ጉዳይ ገባን። ራሄልን በደንብ አስተውላታል ግን አክረም አለኝ ትኩር ብሎ እያየ። እውነት ለመናገር ከጋብቻ በኋላ ብዙም ትኩረቴ ወደ እሱ አልነበረም። በእርግጥ የምግብ ሰዓቶች ላይ እንደ ድሮ አብረን ነው ምን በለው። ዝም ስለው ጊዜ ቀጠለ እስክንድር፣ አኩሻ ጤናዋ እየተዛባ ነው። እንዴት ብሎ አልኩት ያላስተዋልኩትን ነገር ስለነገረኝ እየተገረምኩ ነበር የጠየቅኩት። አክርሜ ገና አንተ የሀያት እንደሆንክ ካወጭክ ጀምሮ ደህና አይደለችም። ፈገግታዋና ጨዋታ ሁሉ አንተን ደስ ለማሰኘት እንጂ የእውነት አይደለም። እየሳምኳት ራሱ የምጠራው ያንተን ስም ነው። ይገርማል። ዛሬም ከምንም በላይ ታፈቅራለች አለ። በነገረኝ ነገር በጣም አዘንኩኝ። ግን ምን ማድረግ እችላለሁ? እኔ አሁን ባለ ትዳር ነኝ እንዴ? ምን ማድረግ የምችል ይመስልሃል? አልኩት። እስክንድርም መልሶ ቢያንስ ቀረብ ብለ እንደ ድሮ አውራት አማክራት አለኝ። እስክንድር ምን ያህል ጉዳዩ እንዳሳሰበው ከፊቱ ይነበባል። በነጋታው ክፍል ውስጥ እየተማረን ሪቾ ራሷን አንስታ ወደቀች። የተቀመጠችው ካጠገቤ ስለነበር አቅፌ ከክፍሉ ይዣት ወጣሁ። እና ሀያት ውሃ ገዝተው መጡና ሰውነቷን ለማቀዝቀዝ ሞከርን። ልክ እንደነቃች አይኗን ስትገልጽ እቅፌ ውስጥ ነች። ድክም ባለ ፊቷ ላይ ፈገግታ ለመጨመር እየሞከረች እዚህ ቅፍ ውስጥ እንኳን ብሞት አይቆጨኝም አለች።
ደግነቱ ሃዩ ሪቾ ስትነቃ የምትበለው ነገር ልግዛ ብላ ሄዳ ነበር። ከቅፍ ያውጥቼ አስተካክዬ ላስቀምጣስል ገና አካሎቶቹ ያው መታዘዝ ጀመሩም ነበር። አልነቃች ሙሉ ለሙሉ እዛው ቅፍ ውስጥ እንዳለች ማውራት ጀመረ። "መቼ ነው ጀመረሽ ሪቾ? ማለቴ ህመሙ?" አልኳት። "ትንሽ ቆየ ባክ ጤናዬ እኮ አንተ ነበርክ የኔ እንደማትሆን ካወቅኩ ጀምሮ ሰላም አይደለሁም" አለች። ያኔ ሽንፈቷን በጸጋ ተቀበለች ብዬ ተገርሜ ነበር። ለካ በውስጡ አፍነው ነበር። የሴሚስተሩ ትምህርት እንዳለቀ ለክረምት ወደ አዲስ አበባ ተመለሰ። እህቴ መርየም ኒካ አድርጋለች። አሁን ሰርጉ ሊደገስ ነው። ከባህር ዳር እንደተመለስን ራይል በተደጋጋሚ ልታገኘኝ እንደምትፈልግ ብትነግረኝም ሃዩ ሊከፋት ይችላል በሚል ሳላገኛት ቀረው። እሁዱን የመርየም ሰርግ ሊካሄድ ቅዳሜውን ሴቶቹ እኛ ቤት ተሰብስበው እየጨፈሩ ነው። እኔ ሰርግ ላይ ሴቶቹ ሲጨፍሩ የሚሏቸው ግጥሞች ስለሚያዝናኑኝ በቅርብ ርቀት ከሴት ጋር ሆኜ እየሰማቸዋለሁ። አንድ የጎረቤታችን ልጅ እያወጣች ሌሎቹ እየተቀበሉ እንዲህ አሉ። "ሽንኩርት ከተፍ ከተፍ፣ ሽንኩርት ከተፍ ከተፍ፣ ያላገባ ካለ አሁን ይቀላጠፍ" አሉ። ሰይድን እያየሁ ትስቃለሁ። እኔ ይስራ ማውጣት ጀመረች። ያው ታናሽቴ ማለት ነው ትንሿ። ሌሎቹም ደግሞ በተራቸው ይቀበላሉ። በጎድጓዳ ሳህን ይመታል አብሽ፣ የኔማ መርየሜ የቀይ ድንቡሽ ቡሽ፣ መስታወት ፊት እንጂ አያሳይም ሀገር፣ አደራ ጌታዬ የመርየምን ነገር አለችና ዛቻና ልመና የቀላቀሉ ግጥሞች ማውጣት ጀመረች። መርየም ዘረ ብዙ፣ መርየም ዘረ ብዙ ትናገራትና ብዙ ነው መዘዙ፣ አምናም አጨብጫቢ ዘንድሮም ማጃቢ፣ አረ የኛ ነገር ያረቢ ያረቢ ይላሉ። ከሰይድ ጋር ግጥሞቹን ተመስጠን አዳመጥን። ከዛ ወዲያው ሪቾ ደወለች። "ወየ ሪቾ" አልኩ ስልኩን አንስቼ። "አክረሜ እንዴት ነህ ሆይ?" አለችኝ። "የራይል አምላክ ይመስገን ደህና ነኝ" አልኳት እየሳኩኝ። "አሁን ሰፈራችሁ ነኝ፣ አስፓልቱ ጋር ናና ላገኘህ" አለችኝ። ሄጄ አገኘኋት። የአባቷን መኪና ይዛ ነበር የመጣችው። መኪና ውስጥ ገብቼ ማውራት ጀመርን። "ቆይ ግን ምድር ላይ እንዴ የቀሩት ወድ እኔ ብቻ ነኝ እንዴ? ቲ ይህን የመሰለ ውበት ይዛ እኔ እንደ እጅ መጥናቷ ጨነቀኝ እውነቱን ለመናገር። ሪቾ እኮ በጣም ውብ ናት። ድሮም ፎንቃ ይሉት ነገር መዘዙ ብዙ ነው ለነገሩ። ይኸው ሪቾን ራሱ አሳመመብኝ። ሪቾ ብዙ የማላውቃቸው በሕይወቷ ውስጥ ተፈጥሮ የነበሩ ነገሮችን ተረከችልኝ። ከዛም አይን አይኔን እያየች "አክረም ሁሌም እወድሃለሁ፣ ግን ከዚህ በላይ መሰቃየት አልችልም። ከዚህ በኋላ ማስቸግር አይመስለኝም" አለች። እንቧ ከአይኖቿ ፈሰሰ። በጣም ልብ ይነካቸው። እጆቼ እንቧን ሊጠርጉ ወደ ጉንጮቿ ሄዱ። ያዘቻቸው፣ ሁለቱንም መዳፎቼን ሳመቻቸው። ልቤ ስፍስፍ ብሏል። እጆቼን በኃይል ጎትታ ከንፈሮቼን ወደ ከንፈሮቹ አስጠጋች። ልቤ ቀጥ አለ። የማስቆምበት አቅም አልነበረኝም። ሁሉ ነገር እንደቆጣጥሯለች። ወዲያው ስልክ ጠራ። ተመስገን ሙዷን አወረደው። ለቀቀችና መሪው ላይ ተኛች። ትንሽ ያው ይገባኛል፣ ይሰብራል፣ ትንሽ ልብ ይሰብራል ነገርየው። ሃዩ ነበረች የደወለችው። ለማንኛውም አነሳሁት። ቤት እንደመጣችና ቶሎ እንደመጣ ነገረችኝ። ዛሬ ያው የባሏ እህት ሰርግ ዋዜማ አይደል? ሌሊቱን ከእህቶቼ ጋር ሲጨፍሩ ሊያድሩ ነው ማለት ነው። ስልኩን አናግሬ ስጨርስ ራሄል ከመሪው ላይ ፊቷን አንስታ በሶፍት እንቧን እየጠራረገች "በቃ ለሂድ" አለችኝ። ትክዝ ብዬ አየኋትና "አላህ ይጠብቅሽ" አልኳት። አትሄጂም ብዬ በሆነ ተአምር ሚስቴ መሆኗን ባስረዳት ደስ ይለኝ ነበር፣ ግን እውነታው ሪቾ ሚስቴ ያለመሆኗ ሐቅ ነው። የሰርጉ ቀን አልፎ በማግስቱ ራይል 4 ነጥብ በሚሴጅ ላከችልኝ። በቃ ምንም ሌላ ቴክስት ጽሑፍ የለውም፣ 4 ነጥብ ብቻ ላከችልኝ። ትርጉሙ አልገባኝም ነበር። ስደውልላት አታነሳም። በነጋታው ጠዋት ሀያት ደወለችልኝ። "አኩዬ የት ነህ?" አለችኝ። "ቤት ነኝ ሀዩዬ" አልኳት። "እሺ አልጋ ላይ በወገብ ተኛ እንዴ?" አለችኝ። "እንዴ ዛሬ ደግሞ ምን አይነት ሮማንስ ነው ባካሽ? አንቺ አዘሽኝ አይደለም አልጋ ላይ የጦር ጫፍ ላይ ራሱ አልተኛም ብለሽ ነው?" አልኩ እንዳዘዘችኝ በወገብ ያልጋው ላይ እየተጋደም። "እሺ አኩዬ እንዳልኩ ተኛ?" አለችኝ። "አዎ ሁቢ አሁን ምን ላድርግ?" አልኳት። መጋደሜ እንዳረጋገጠች ድምጿ በሳግ እየታፈለ "አኩዬ ሪቾ ራሷን አጠፋች" አለችኝ። እጄ ስልኬን መሸከም ከበደው። ስልኬ እንደዚህ ከብድ ነበር እንዴ ጎበስ? ራሄል የተገናኘን ምሽት የነገረችኝ ነገር ስንብት መሆኑ ገባኝ። ሃዩ አልጋ ላይ መሆኔን አረጋግጣ የነገረችኝ ጉዳት እንዳይደርስብኝ በመስጋት ነበር።
እንደነገረችኝ የተኛውበት ቤት ድረስ ክፍል ውስጥ መጣስ ከተሰነሰኝ ድረስ አልነቀውም ነበር። አሁን ለቅሶ ስደርስ እንደው አላፍርም። በኔ ምክንያት ሞታ ሄጂ ባለቅስ ማላገጥ አይመስልም። ሪቾዬ ጠልቻት እኮ አይደለም፣ ግን ሁኔታዎች አንድ ላይ እንዳንሆን አደረጉ። ሃይማኖታችን ተለያየ። ምን ላድርግ? ቲ ምን ያህል ታፈቀኝ እንደነበር በደንብ ነው መረዳት። መላካሊን የማዘዝ ስልጣን የነበረው ውበት ነበራት። የሚገርም ውበት ነው ያላት፣ ምንም ውሸት የለው። ግን የፈጣሪው ውሳኔ ያህዩ አደረገኝ። እነዛ ለዛ ያላቸው ግጥሞቿስ? ወይኔ ሪቾዬ፣ አሁን ማለቃቀሱ ምን ይጠቅማል? ምንም። በሀያት አስገዳጅነት የራሄል ለቅሶ ለመድረስ ሄድን። እስክንድር ቀድሞ ሄዶ ስለነበረ ስንደርስ ተቀበለን። በጣም እየተለቀሰ ነበር። ሀጅራ ለቅሶ ልትደርስ ከኮምቦልቻ እየመጣች ነው። ሪቾ በመርየም ሰርግ ቀን ራሷን ያለጠፋችው ደስታዬን ላለማደብዘዝ ብላ መሆኑ ገባኝ። እሷ እየተሰቃየች ለእኔ ድርብ ደስታ ትጨነቃለች። ለቅሶ ቤት ገብተን ትንሽ እንደተቀመጥን የራሄል አባት ወደ ሀያት መጥተው የሆነ ነገር አወሯት። ሀዩ ወደ እኔ ጠቆመቻቸው። አባቷ ወደ እኔ መጡና ና እስኪ አንዴ ብለው ይዘውኝ ወደ ዋናው ቤት ገቡ። ወደ ራሄል መኝታ ቤት ስገባ ራሄል ተገንዛ አልጋው ላይ ተጋድማለች። አልተከፈነችም። ከላይ አንሶላ ለብሳለች። አባትየው በሩን ከዘጉት በኋላ አንሶላውን ከፊቷ ላይ አነሱት። ራሄል ሞታለች። ሳያት እምባዬ ከዓይኔ ያለማቋረጥ ፈሰሰ። ልቤ በጣም ተነክቷል። አባትየው የሆነ የመድኃኒት ብልቃጥ እየጠቆምን በዚህ ነው ራሷን ያጠፋችሁ ልጄ አሉኝ። የሰው ልጅ ጤዛ ነው፣ አሁን ታይቶ በቅጽበት ውስጥ የሚጠፋ። ግን ምንም አይነት ፈተና ቢጋረጥ ነፍስ ማጥፋት በፍጹም እንደ መፍትሄ ሊታይ አይገባም። ምክንያቱም ከዚህ ከተካሄደ በኋላ እዛ ሰማይ ቤት የሚጠብቀንን ስቃይ ካለንበት ችግር ጋር አወዳድረን አላየነውምና ነው። ትንሽ የአልጋው ራስጌ ጋር ተቀምጬ ካነበው በኋላ አባትየው አንድ ወረቀት ከኮት ኪሳቸው ውስጥ አውጥተው ሰጡኝ። እዛው ከፍቼ ያነበብኩት የራሄል ጽሑፍ ነው። እንደምወድህ ከማውቀው በላይ እንደምትወደኝም አውቅ ነበር። አንተን የኔ እንዳትሆን ያገደ ሃይማኖታችን መለያየቱ ብቻ ነው። ልክ ስታጣኝ እውነታውን መጋፈት ትጀምራለህ። ሁሌም ደስተኛ ሆነ እንድትኖር እመኝልሃለሁ፣ ግን ናፍቆትን አልችለውምና ሞት እስኪያገናኘን ካላስቸገርኩ ቢያንስ በዓመት አንድ ቀን መቃብሬ አጠገብ እየመጣህ እንድታጫውተኝ አደራልሃለሁ። ተውቤ እጠብቅሃለሁ፣ አፈቅርሃለሁ ይላል። ራሄል የጻፈችው ደብዳቤ ውስጥ አንድም ማሳት አልነበረም። ግን ማን ነው ከሴቶች ጋር ጓደኝነት መስረት ያለኝ? እኔ ኩን በገዛ አይ መከራ። ሴትና ወንድ መካከል ተፈጥሯዊ መፈላለግ መኖሩ እንዴት ጠፋኝ? መጀመሪያ ይህን ጓደኝነት ሳስብ ብሽቅ ነኝ። እውነት ራሄልን ወዳት ነበር፣ ግን የወደፊት ህይወትን ትዳርን ሳስብ ሃይማኖታችን መለያየቱ ትዝ አለኝ። እየወደድኳት አታዛልቀኝም በሚለው ሀያትን መረጥኩኝ። እንጂ እኮ ራሄል አጠገቤ ስትቆም በቃ እንዲሁ መላ ሰውነቴን ነበር የምትቆጣጠረው። እወዳት ነበር። የራሄልን ደብዳቤ ጥብቅ አድርጌ ያዝኩት። በሕይወት እያለው ላልጥለው ለራሴ ቃል ገባሁ። ራሄል የጻፈችልኝን ደብዳቤ ካነበብኩ በኋላ ከለቅሶ ቤት አልጠፋውም። ሀጅራ አዲስ አበባ ደርሳ የራሄልን ሬሳ ስታይ ራሷን መቆጣጠር ከበዳት። ለረጅም ሰዓት አነባች። ትናንት ከጎኗ ትማር የነበረች ልጅ ሳይታሰብ መሞቷ ልቧን ሰበረው። ሀጁ ወደ ኮምቦልቻ እስክትመለስ ድረስ ያለውን ጊዜ እነ ሀያት ቤት አሳለፈች። ራሄል ውጭ የነበሩት ዘመዶቿ እንደተሰበሰቡ በሞተች በሦስተኛው ቀን ተቀበረች። ውስጤ በሐዘን ተሞልቶ ገዳይዋ እንደሆንኩ እየተሰማኝ ነው። ራሄል ግን እወዳት እንደነበር እንዴት አወቀች? ጎበስ ነግሬያት አለቅም፣ ትንፍሽም ብዬ እኮ አላቅም። አዎ ገባኝ። ከሀያት በተለየ ጊዜን ከእሷ ጋር ነበር የማሳልፈው። አይኖቼ፣ ሁሉ ነገሬ ከአንደበቴ ውጪ እንደምወዳት ይናገር ነበር። ከፓፒረሱ ስህተት በኋላ ሆቴል ውስጥ ማለት ነው፣ የወደፊት ሕይወትን ከግምት ውስጥ ባስገባ መልኩ ከራሄልና ከሀያት ምርጫ መሆን ያለባት ሀያት መሆኗን ወሰንኩ። ትኩረቴንም በከፊል ከራሄል ወደ ሀያት አዞርኩኝ። ሀያት ምንም አይጎርላትም፣ ግን ራሄል ልቤ ውስጥ ነበረች በሰዓቱ። በሕይወት እስካለው ድረስ እንግዲህ ቢያንስ በዓመት አንድ ጊዜ ራሄል መቃብሯን እንድጎበኝ አደራ ብላኛለች። ግን ሰው መንገድ ላይ ሲያየው ይሳሳለት የነበረው ውበቷ አፈር ገባ፣ በቃ በሰበሰ። ኦ ማይ ጋድ! ሰው ግን ከንቱ ነው፣ አይገልጾም ከንቱ የሚለው ቃል ራሱ።
ምንም ዛሬ ቢፈካ ላለመንጠፉ ዋስትና የለውም። ሰሞኑን ሀያት አዘኑ እንደከበደኝ ስለገባት በቻለችው አቅም ብቻዬን አትወኝ። በርግጥ ሰሞኑን አባዬ ትንሽ ስለመመው ስራ እሱን ተክቼ መግባቴም ለጊዜውም ቢሆን ሀዘኔን እንድረሳው አድርጎኛል። ስራው ከአባዬ ድርጅት ጋር መስራት የሚፈልጉ አዳዲስ ደንበኞች ሲመጡ ተቀብሎ ማነጋገር፣ ወደብ ላይ ያሉ ቃዎችን በተመለከተ ከድርጅቱ ኃላፊዎች ጋር በመመካከር ቶሎ እንዲገቡ ማድረግ፣ ከሻጮች ጋር መደራደር ምናምን ወዘተ በቀ እንደዚህ አይነት ስራዎች ናቸው። ብዙ ሳኒዎችን በራሴ ሞስን ስለምፈራ አባዬ ጋር ደውዬ እሱ እየነገረኝ እኔ ፈጽማለሁ። ስራውን ከዚህ በፊት አሳይቶኝ ስለነበር ብዙም አልከበደኝ። የአባዬ ጻፊም ልምድ ስላላት ያው በደንብ ታግዘኝ ነበር። ሃዩ ከስራ ስመለስ አብራኛም ሽታ ወደ ቤት ትሄዳለች። ከራሄል አባት ጋርም በቅርብ እየተገናኘን እናወራለን። እስክንድርንም በተደጋጋሚ ያገኘዋለሁ። በራሄል ዙሪያ የነበሩ ሰዎችን ሳወራ እሷን ያወራኋት ያህል ደስ ይለኛል። እንዳለችውም ሳጣት ከፍቅሯ ሳት ጋር መጋፈጥ ጀምሬያለሁ። ትናፍቀኛለች። አንዳንዴ ሀያት ራሄልን የነጠቀችኝ ያህል እየተሰማኝ ታስጠላኛለች። እንደውም ሀዩ ላይ በጣም በቃ ቀስቅዤባት ነበር ማለት ይቻላል በሰዓቱ። ነገር ግን የሰይዶ ምክር አባነነኝ በጊዜ። እሷም ራሷን አጥፍታለች እንዳታርፈው ነበር ያለኝ። ቆይ አሁን ስለ ግጥም ከማን ጋር ነው የምወያየው ጎበዝ? ራሄልን በጣም ወዳት ነበር። ታጠገቢ ስትርቅ ሁሉም ነገር ግልጽ ሆኖልኛል። ቀናት እንደሆነ ቀልድ አያውቁም። ጊዜ እንደምታውቁት ነው። ወራትም ቀናት ሲጠራቀሙላቸው እብስ ከማለት ወደ ኋላ አይሉም። ራሄል ከሞተች 2 ወራት አለፉ። ክረምቱ አልቆ አዲስ ዓመት ተበሰረ። ራሄል የሌለችበት ባዶ ዓመት አዲስ ዓመት ተባለ። ባህር ዳር ዩኒቨርሲቲም በየቤታቸው የተበተኑ ተማሪዎችን ጠራ። ከሀዩና ከእስክንድር ጋር ሆነን ወደ ባህር ዳር ሄድን። የመጨረሻ ዓመታችንን ስለሆነ በዚህ ዓመት እንመረቃለን። በአውሮፕላን እየሄድን ሪቾ ትዝ ስትለኝ አጭር ግጥም ጻፍኩኝ። ወደ መቃብሯ ስሄድ አነብላታለሁ። አንቺ የሌለሽበት ሁሉ ነገር ባዶ፣ ሰፈሩ ጭር አለ በጽልመት ተጋርዶ፣ ድምቀት ማለት አንቺ ስትጠፊ ገባኝ፣ ምንድን ነው ሳቃቸው ሰላም የሚነሳኝ ይል ነበር ግጥም። ሀያት በውጤቷ አሁንም የክፍላችን ሰቃይ ናት። ሪቾ ሞተች እንጂ ሁለተኛዋ ትልቁ ውጤቷ እሷ ነበር። ድሮ እኩል ነበር፣ አሁን ግን በአንድ ትምህርት በልጣኛለች። ግን ሞታለች፣ ምን ዋጋ አለው? ትምህርት እንደተጀመረ እስክንድርን በጣም ቀረብኩት። ራሄል ከናፈቀችኝ የማገኘው ብቸኛው ሰው እስክንድር ነው። በእርግጥ ጊዜው ሲገፋ የራሄል አዘንም ቀለል ብሎኛል። ሀያት ወደ ጣና እንደለመድ ነው ባጃጅ ተኮናትረን ከሄድን ገና ፓፒረስ ጋር ከመድረሳችን በቃ በወሬ ትጠምደኛለች። ወሬው ትኩረቴን ወደ እሷ ካልወሰደው ከንፈሬ ላይ ትለጠፋለች። ፓፒረስን ካየው ራሄል ትዝ ትለኛለች። ፓፒረስ ሆቴል ማለት እንደነገርኳችሁ ያኔ በጥፊ መቷ ጊዜ ከረገል ልሳሳት የነበረበት ጊዜ ያኔ የገባንበት ሆቴል ነው። ከራሄል ጋር ያሳለፍነው የፓፒረስ ምሽት ሳስታውስ ደግሞ ፈገግታ ይርቀኛል። የሀዩም ትኩረቴን ለመስረቅ መሞከር ሪቾ ትዝ እንዳትለይ ለማድረግ የታለመ ነው፣ ቀናችንን ሰላማዊ ለማድረግ። ትምህርት ተጀምሮ ከወር በላይ እንደተማርን አባዬ በተደጋጋሚ መታመም ጀመረ። እኔና ሀዩ አንዴ ወደ አዲስ አበባ መጥተን ጠይቀነው ተመልሰናል። እኛ ስንጠይቀው ትንሽ ሰላም ነበር፣ ከተመለስን በኋላ ግን ባሰበት። ጠይቀነው በተመለስን በ15 ቀኑ የአባዬ ጤንነት ጥሩ የሚባል ደረጃ ላይ መድረሱን ይስራ ነገረችኝ። በየቀኑ እንደዋወላለን። በሰዓቱ እኔና ሀዩ የመመረቂያ ጽሑፋችን ምዕራፍ 1 ለማጠናቀቅ እየተጣደፍን የነበረ በመሆኑ አባዬን ደግሜ እንዳልጠይቀው አደረገኝ። አንዳንዴ ማታ ከሀዩ ሀጁና እስክንድር ጋር ከተለያየን በኋላ የግቢያችን ላብ ስትሬት ላይ ብቻዬን ወክ አደርጋለሁ ዝም ብዬ። እዚሁ መንገድ ላይ ሪቾ የፍቅር ግጥም መጽሐፍ ጀመርኩ ብላ ስታነብልኝ የነበረው ድባብ ትውስ ይለኛል። እጆቿን ወደ ላይ ሰቅላ እየተሽከረከረች ስትጨፍር አይኔ ላይ ድቅ እንትላለች። ብቻዬን ስሆን ሐዘኑን መቋቋም ይከብደኛል። ሪቾ በጣም ትናፍቀኛለች። ፓፒረስ ውስጥ ራቁታችንን ሆነን ከንፈሬን ስትሰመኝ የማልቆጣጠረው ስሜት በጥፊ እንድመታት አደረገኝ። አስታውሳለሁ። ይገርመኛል፣ እስካሁን መልስ ያጣውለት ጥያቄ ነው። ከኔ ፍላጎት ውጪ እጄን ማን አዞት በጥፊ እንደመተዋት ግራ ይገባኛል። አካሌን ማን አዘዘው? ልቤ እኮ ሙሉ ለሙሉ ሊተኛ ትፈልጎ ነበር። ሐሙስ ጠዋት ላይ ይስራ ደወለችልኝ። ወየ እኔ ሚጢጢ አልኳት። አኩሻ አቢኮ ወደ አሄራ ሄደ አለችኝ እያለቀሰች። አሄራ ማለት ቀጣዩ ዓለም ማለት ነው። አባቴ ሞተ። እምባ የፈሰሰ ሲያመጣው እንግዲህ አንዴን። አባቴን በጣም ነበር የምወደው። ከተረጋጋው በኋላ ለሀዩ ደውዬ ነገርኳት። ሀዩ በጣም አዘነች። አዘኑ በጣም እንዳይጎዳኝ ፈርታለች። እኔ ግን በልኩ ነው ያዘንኩት።
አባቴ በመሞቱ ጌቴን አላማረርም። እድሜው ሄዷል። ከሃዩ ጋር 4 ሰዓት ላይ ቢዝነስ ፍላይት አግኝተን ወደ አዲስ አበባ መጣን። ሰይድ ከአየር ማረፊያ ተቀብሎን የኛ ቤት ቅያስ ጋር ካደረሰን በኋላ እናቱን ለማምጣት እኛን ወደ ሰፈር የሚያስገቡ ቅያስ ጋር አውርዶን ሄደ። ወደ ቤት እየቀረብን ስንመጣ አንድ ሰውዬ ፈገግ ብሎ እዚህ ሰፈር ከሆነን ለቅሶ ቤት እንድናሳዩ ጠይቀን ፈገግ እያለ ነው እንግዲህ ጠይቀን። እሺ ብለነው አብረነው መሄድ እንደጀመርን ሰውየው እየቀለደ ሊያስቀን ሞከረ። እንዴ ያወቀኝ አይመስለኝም። የኔ አባት እንደሞተ አላወቀም ማለት ነው። በቀኛ የሰፈሩ ሰው መሆናችን ብቻ ነው ቢያቀው። ለቅሶ ለመድረስ የመጣው ግን ሰውየው እኛው ራሳችን ጋር ነበር ያባቴ ለቅሶ ሊደርስ የመጣው። ልክ ቤት ጋር ስንደርስ በራችን ላይ የተደኮኑ ድንኳኖች እያሳየው እዛ ቤት ነው አልኩት። ወዲያው ማጓራትና እየጮ ማልቀስ ጀመረ። ዴ እየጮ እኛን ትቶን በቃ ወዲያው ወደ ድንኳኑ እየፈጠነ ሄደ። እውነት ለመናገር በሰዓቱ በአባቴ ያዘን በጣም ያው እንትን ብዬ ሙዴ ተቦክሞ ቢሆንም በቃ ሳቄ ልለቀው ግን ምንም አልቀረኝ። እንዴ እየቀለደ እኮ ነው በጣው ለቅሶ ቤቱ የቱ ጋር ነው ብሎ ሰው እንዴት ድንኳን ሳይ ይቀየራል? ማስመሰል ምን ያደርጋል? እስኪ እንዶ አይ ሀዘኑን ለመግለጽ እንደ ከብት ማጓራት አይጠበቅበትም ነበር። አስመሳይ ቤት እንደገባው ኢስራና መርየም አቅፈውኝ መንሰቅሰቅ ጀመሩ። ሳያቸው አንጀቴን በሉ። ከአይኔ እንበ የፈሰሰ ወዲያው እነሱን አረጋግቼ የአባቴ ሬሳ ወዳለበት ክፍል ገባው። አባዬ ተከፍኖ በጣም ደስ የሚል ሽቶ ተቀብቷል። ያኔ መሰለ መኪና እንደማይዝ እና ሱፍ እንዳልቀያየረ ዛሬ በአቡ ጀዴ ተጠቀለለ። ግንባሩን ስሜው ወዲያው ወደ ድንኳን ሄድኩኝ። ሰው እየጮህ ያለቅሳል። ሃይማኖታችን ከማንባት በዘለለ እየጮህ ማልቀስን ስለሚከለክል ሰዎቹ ዝም እንዲሉ ለመጠየቅ ሞከሩ፣ ግን ሊሰሙኝ አልቻሉ። ኋላ ላይ አንድ ሽማግሌ ተቆጥተው ወንዶቹን ስርዓት ያሳዙልን። ድንኳን ውስጥ እንደተቀመጥኩ አንድ ጎረቤታችን ጠርታ ወደ ሴቶች ድንኳን ይዛኝ ሄደች። በእስልምና እምነት መሰረት በሰርግም ሆነ በለቅሶ ወንዶች ከሴቶች ጋር እንዲቀላቀሉ አይፈቀድም። የሴቶች ድንኳን ጋር ስደርስ ሴትየዋ አረ እናትን ተይበላት ዴ ፊቷን ቧጣ ጨረሰችው ዴ አላህም አይወደው አሉኝ። ወደ ሴቶች ድንኳን ስመለከት እናቴ ደረቷን እየደበደበች ፊቷን እየቧጠጠች ታለቅሳለች። ከአባዬ ሬሳ አርቆ ድንኳን ውስጥ ያስገቧት በጣም አስቸገራ መሆኑ ገባኝ። እናቴ መምጣቴን ስታይ ትንሽ ተረጋጋች። እንዲሁ ለኔ ክብር አላት። በቃ ያው እንደ እናቴ የሚወደኝ ማንም እንደሌለ በእርግጠኝነት ብናገርም ግን መጥፎ አመሏንና ጸባዩን ግን አልክድም። እህቶቼን ከቤት ጠርቼ ስርዓት እንዲያስይዟት ነገርኳቸው። አባዬ ወዲያው 7 ሰዓት ላይ ተሰግዶበት ተቀበረ። በእስልምና እምነት በሬሳ ላይ የሚሰገድ የስግደት አይነት አለ። ሬሳን ቶሎ መቅበርም ይወደዳል። በነጋታው ሰው ሀዘኑ እየበረደለት ድንኳን ውስጥ መጫወት ጀመረ። ግማሹ አስፈርሾ ይቅማል፣ ግማሹ ክብ ሰርቶ ይጫወታል። ጮክ ብሎ የሚስቁላ ነበር። አሪፍ የቤተሰብ መሰብሰቢያ መድረክ ሆኗል። ለቅሶ መሆኑን ረሱት እንዴ? በእርግጥ እንግዲህ አንድ ሰው ከሞተ በኋላ ለመጽናናት መሞከር ነው፣ ምን ይደረጋል። ማታውን ቤተሰብ ተሰብስቦ የአባዬን ስራ ማን ያስተዳደር በሚለው ላይ ተመከረ። መጨረሻ ላይ እኔ ላይ እምነታቸውን ጥለው ትምህርቴን አቋርጬ ባለቀ ሰዓት የአባቴን ስራ እንድሰራ ወሰኑ። ለቅሶ ቀዝቅዞ ድንኳኑ ፈራርሶ ሰው እንደተበተነ ሀዩንም ወደ ባህር ዳር ሸኘኋት። ቢያንስ እስኪ እንደው ሰቃያችን ትመረቅ። እኔና አሪቾ እንደሆነ ከትምህርት መስመር ወጥተናል። ትንሽ ቆይቼ እኔም ወደ ባህር ዳር ሄጄ ልብሶችን ይዤና ዊዝድሮ ሞልቼ ተመለስኩ። የህይወት መስመር መቼ እንደሚቀየር አይታወቅም። ትናንት ተማሪ የነበርኩት ልጅ ይኸው ሰራተኛ ልሆን ነው። ስራ በጀመርኩበት የመጀመሪያው ቀን ማታ የሪቾን መቃብር ሄጄ ጎበኘው። ወደ ባህር ዳር ስበር የጻፍኩትን ግጥም አነበብኩላት። ሪቾ እንዳለችው የእውነትም ተውባ እየጠበቀችኝ ይመስለኛል። እንዲህ ሱፍ ለብሽ የአባቴ መኪና ይዤ ሪቾ ብታይኝ ምን ትል ነበር? እኔ እንጃ፣ ብቻ የሆነ ለየት ያለ ቃል አታጣም፣ የሆነ ነገር ትለኝ ነበር። የአባዬን ስራ እያስተዳደርኩ ቀናትም እየሮጡ ወራትም እየተገነጠሉ 7 ወራት አለፉና የሃዩና ሀጅራ ምርቃት ደረሰ። የፈጣሪ ውሳኔ ነጠለን እንጂ እኔና ሪቾም አብረን እንመረቅ ነበር። በነገራችን ላይ የአባዬን ስራ በጣም ትርፋማ አድርጌያለሁ። በቅርቡ እንደውም ባለን ተቀማጭ ገንዘብ ላይ ሌላ ተጨማሪ ስራ ለማስጀመር እያሰብኩ ነው። ቅዳሜውን ውዷ ሚስቴን ለማስመረቅ ወደ ባህር ዳር ሄድኩ። ሀዩዬ የግቢውን ትልቁን ውጤት ነበር ያስመዘገበችው፣ 4 ነጥብ። በጣም አኮራችኝ። ሀዩ ግን ከመመረቋ በላይ ጓጉታለት የነበረው አብረን የምንኖርበት ቀን መድረሱን ነው። በሰርግ ከቤቷ በወጉ የምትወሰድበት ቀን ማለት ነው፣ የምንጠቀለልበት ዕለት። ሀዩን ሜዳሊያ አጥልቃና ዋንጫ ይዛ ሳያት በጣም ደስ አለኝ። ሪቾ ከኛ ጋር ባለመሆኗ ግን አዘንኩ። ሀዩ ፍልቅልቅ እንዳለች ዙሪያን የቆሙትን ቤተሰቦቿንና እኔን እያየች
የሀያትንም ርቀት ከሌሎችም ርቀት ለየት የሚያደርገው በሰርጓ ዋዜማ መካሄዱ ነው አለች እየሳቀች። ሀያት ከተመረቀች በኋላ ቤተሰቦቿም የሰርጉን ነገር ቀድመዋን ነግረውኝ ስለነበር የዝግጅቱ ጥድፊያ ውስጥ ገባን። አዳራሽ መከራየት፣ ለጊዜው የምንኖርበትን ቤት መከራየት፣ የቤት ዕቃ መገዛዛት፣ ኧረ ስንቱ ተዘርዝሮ ይቻላል ጎበስ። በእርግጥ ጣጣው ብዙ ነው። ያው ሰዎች አንዳንድ ቢፈሩትም ያው እንግዲህ እነዚህ ነገሮችም ከግምት በማስገባት ነው። ያው ትዳር መቼም ዘው ውሎ የሚገባበት ዋናም ወይ ደንቦ ባስም አይደለም። በእርግጥ ደስ የሚለው የቤት ዕቃ መግዛቱን ኢስራና መርየም ከኢማን ጋር ሆነው አገዙን። እኔ ቆንጆ ቤት አግኝቼ ተከራይቻለሁ። የእናቴን ጸባይ ስለማውቀው ከሀያት ጋር ብቻችንን እንድንኖር ፈለኩ እንጂ እናቴ ከእሷ ጋር እንድንኖር ጠይቃኝ ነበር። ሰኢዶ የአዳራሹን ነገር ጨርሷል። የአክስቴ ልጆችም በጣም አግዘውኛል። በተለይ ኢማን የእሷ ሰርግ ነበር የሚመስሉ እውነቱን ለመናገር በጣም ነው ያገዘችኝ። ብቻ ዋና ዋናውን ጨርሰን የጥሪ ስራዎችን ምናምን መስራት ጀመርን። የሰርግ ጣጣ ግን ያው ብዙ ነው። ከምር እንደውም ቢቀር ያስብላል አንዳንዴ። በቃ ቀለል ያለ ድግስ ቢሆን ይሻል ነበር። ወከባም ሲበዛ አንዳንዴ ደስ አይልም። ከብዙ ጥረት በኋላ የሰርጉ ቀን ደረሰ። ይገርማል። አባዬ ኒካ ላይ ተገኝቶ ለሰርጉ ሳይደርስ ሞተ። አንደኛ ሚዜ ሰኢድ ነው። ሁለተኛና ሶስተኛ ሚዜዎቼ ያጎቴ ልጆች ናቸው። በሚዜዎቼ ታጅቤ ሀያትን በወጉ ከቤት ወሰድኳት። ሀዩ ደግሞ ቬሎ አምሮባታል አይገልጾም። የምትገርም ናት። አዳራሹ ሰርጋችንን ለማድመቅ በመጡ እድምተኞች ደምቆላቸዋል። የሙሽራው ቦታ ላይ ከሚዜዎቼ ጋር ተቀምጬ ሰውን አየሁት። ይበላል፣ ይጠጣል፣ በጣም ደስ አለኝ። በእያንዳንዷ ጉርሻ ውስጥ ሀያትን ላይመኝ ማጣቱንና የእኔ መሆኗን አብሮ የሚውጥ መሰለኝ። የሰርጉ ቀን ማታ ከሀዩዬ ጋር ሆቴል ነበር ያደርነው። ልክ ክፍላችን እንደገባን ሁለታችንም ትንሽ ደከም ብሎን ስለነበር ገላችንን ታጠብን፣ ትንሽ ቀለል አለን። እራት በልተን ከጨረስን በኋላ ከሀዩ ጋር የፍቅር ጨዋታው ተጀመረ። እየተሳሳምን ልብሷን ቀስ ብዬ አወለኩትና በጡት ማሳዣና በፓንት ብቻ አስቀረዋት። ውበቷ ሊያቀልጠኝ ምንም አልቀረውም። በቃ እስከዛሬ ደግሞ እንደ ተሸፍኖ ያየውን ነገር ስለሆነ የባሰ ባሰብኝ። በቃ አሁን እንደዚህ እርቃኗን ሳያት ፊት ለፊቴ በጣም ነው የምታምረው። በጣም ታምራለች። አጋነንክ ሚስትን እንደ አትበሉኝና ገሏ ውብ ነው። ዛሬ ለእኔ ብቻ የተገለጠ ማንም ያላየው ገላ ነው ይሄ ገላ። ልብሴን በዚህ ፍጥነት ማውለቅ እንደምችል እስከዚህ ቅጽበት ድረስ አላውቅም ነበር። አወላለቄን ብታዩት ማለት ነው። ሀዩ እንደ ዛሬዋ ቀን የጓጓችለት ቀን ያለ አይመስለኝም። አልጋው ላይ ተጋድመን መሳሳም ጀመርን። የተቀደሰ መሳሳም ነው። አሁን አያችሁ ልዩነቱን? ከዝሙት ይልቅ የተቀደሰ መሳሳም። ትዳር ነውና መልአክት ሳይቀር በደስታ ሳይዘምሩ አይቀርም። እኔና ሀዩ እንደዛ በቀን እንደፈለግ ነው ስንሆን። ስሜቴ በጣም እየጋለ መጣ። ራሴን መቆጣጠር ከበደኝ። ሳላስበው ሀዩን በጥፊ መቷትና የጡት ማስያዣዋን ከሰውነቷ ላይ ገንጥ እያነሳሁት። ሀዩ በጣም ደንግጣለች፣ ግን ከስሬ ሆና የማደርገውን ታያለች። ለመነሳት አልሞከረችም። እዛው እንደተንጋለለች በጥፊ ህመም ምክንያት ከአይኗ እንባ እየፈሰሳት የልቤን አደረስኩኝ። ሀያትን ምንም ስሜቷን ሳልጠብቅ ነበር የተገናኘኋት። መረጋጋት ተሳነኝ። ስሜቴ ሲግል በጥፊ የመቷት ለምን እንደሆነ አላውቅም፣ ግን ከዚህ በፊትም ራሄልን መትቻት ነበር። አሁን ትንሽ ግልጽ ሆነልኝ። አልጋ ላይ መረጋጋት አልችልም ማለት ነው። ሀዩን ማየት በጣም አፈርኩኝ። ተንደርድሬ ወደ በረንዳው ወጣሁ። በረንዳው ላይ ያለው ዥዋዥዌ ወንበር ላይ ተቀምጬ ተንሰቅስቅ ያለቀሱ። በምድር ላይ ያለውን የደስታ ጥግ ማጣጣም ካለመቻል በላይ ምንም ህመም ሊኖር አይችልም። የሚስትን ክብር መጠበቅ ካለመቻልና ስሜቷን ለማስተናገድ ብቁ ካለመሆን በላይ ከባድ መርዶ የለም። እውነቱን ልንገራችሁ፣ ጌቴ ምን ነው ሐዘን ይበዛ። አልቅሼ ስገባ ሀዩ አልጋው ውስጥ ገብታ ተኝታ ነበር። ፈገግ ለማለት ሞከረች። እየቀፈፈኝም ቢሆን ካጠገቧ እጄ ተኛው። ደረቴ ላይ ልጥፍ ብላ ተኛች።
ልክ ደረቴ ላይ ስትተኛ ብዙም በቃ እንዳልተከፋችኝ ይሁን እንዳልተቀየመችኝ በማሰብ በቃ በጣም ደስ አለኝ። በነጋታው ከሆቴል ወደ ተከራየ ነው ቤት ሄድን። ማታ ላይም ስንደግሙ ስሜቴ ሲግል እጄ ጥፊ መሰንዘሩንና መድፈር በሚመስል መልኩ በቃ ምንም ክብር ባልሰጠዋት መንገድ መገናኘቴን መቷል ቻልኩ። ግራ ገባኝ። ሳምንት ሙሉ አየነው ሞከርነው ያውኑ ለውጥ አልቻልኩ። ይሁንም አልቆጣጠረው ስሜት አለ በቃ። በሳምንቱ የስነ ልቦና ባለሙያ አማከርኩኝ። የህይወት ታሪኬን ከፈተሸ በኋላ ምናልባት የችግሩ መንስኤ የእናትና አባቴን ድብድብ ሳይ ማደጌ ሊሆን እንደሚችል ነገረኝ። እንግዲህ አባትና እናቴ ጸብ ለኔም ተረፈ ማለት ነው። ታዲያ ለምን ጸባይ ግንኙነት ሲፈጸም ብቻ ይቀየራል? ምን እኔ ሌላ ነገር ለምን ጸባይ አይቀየርም? መልስ አላገኘሁለትም እስካሁን። ሀያት ትምህርቷን እንደመጨረሷ በተማረችበት ሙያ መስራት ትፈልጋለች። ዩኒቨርሲቲው ከፍተኛ ውጤት ስላላት መምህር እንድትሆን ሊያስቀራት ፈልጎ የነበረ ቢሆንም እሷ ግን አልተቀበለችውም። አሁን ደግሞ አዲስ ሆቴል ከአዲስ አበባ ውጪ ለመክፈት አቀደናል። ሀጅራ፣ እስክንድር፣ እኔና ሀዩ ተሰባስበን ከመከርንበት በኋላ ሆቴሉን ራሄል ልንለው ወሰንን። ራሄልን የምናስታውስበት አንድ ተቋም ይሆነናል ብለን አስበናል። ለሆቴሉ ግንባታ የኛ ቤተሰብና የሀዩ ቤተሰቦች በአክሲዮን መልክ ከፍተኛውን መዋጮ አዋጣን። መሬት የከተማው መውጫ ላይ አገኘን። ህንጻውም የዲዛይን ስራውም ተጀመረ። ሀያትን በአግባቡ ልገናኛት አለመቻሌ እንደ ድሮ ፈታ ብዬ እንዳላወራት አደረገኝ። አንገቴን አስደፋኝ። የተገናኘኋት ጠዋት አፍረት ሊውጠኝ ይደርሳል። ምንም ሳላወራ ቁርሴን በልቼ ወደ ስራ ይሄዳለሁ። ሀያት ግን ስሜቴን ስለተረዳችው ፈታ ልታደርግኝ ትሞክራለች። ጠዋት ወደ ስራ ስሄድ መኪናዬ ከአይኗ ሳይርቅ ወደ ቤት አትገባ። ልብሴ ሆና ሚስጥሬን ሸሽጋልኛለች። ሀያት አንድ ቀን ከሀያት ጋር የሀዩን ወላጆች ለመጠየቅ ወደ ቤታቸው ሄድን። በልተን ጠጥተን ከተጫወትን በኋላ ልንሄድ ስንል የሀያት አባት ዱዓ ማድረግ ጀመሩ። ሁላችንም አሜን እንላለን። ከዱዓቸው በጣም ልቤን የነካው ለሀያት ታናሽት መክፊራ ያደረጉት ጸሎት ነበር። የሚገርማችሁ እንደ አክረም ያለ እንከን አልባ ባል ስጣት ነበር ያሉት። ሀያትን አየዋት፣ እሷም አሚን አለች አብራ። ስንት እንከን እንዳለብኝ እያወቀች አሚን ማለቱ አገረመኝ። ሀዩ ጉድለቴን እስከ መቼ ትቋቋመው ይሆን? ግን እየጎዳኋት እንደሆነ እየተሰማኝ ነው። አፍረቴ ጣራ እየነካ ሲመጣ ሀያትን እንድንፋታ ልጠይቃት ወሰንኩ። ከሥራ እንደ ተመለስኩ ጭኖቿ ላይ ተኝቼ ጸጉሬን እየደባበሰችኝ፣ ሀዩ እኔ ከዚህ በላይ ባልጎዳሽ ደስ ይለኛል። በቃ ከዚህ በላይ እንድትሰቃይ አልፈልግም። ልፍታሽ አልኳት። ሀዩ በአጭሩ ምላሿን ሰጠችኝ። ግንባሬን ሳመችና፣ አክርሜ ከብዙ ጥረት በኋላ ነው አንተን ያገኘው። በግንኙነት ከሌላ ሰው ጋር ባልጋ ላይ ግንኙነት በእርካታ ከመኖር ካንተ ጋር ዘላለም ዓለምን እንዲህ መኖሬን እመርጣለሁ። እኔ እታገሳለሁ፣ አንተ ግን ደግመህ ይህን ጥያቄ እንዳትጠይቀኝ አክርሜ አለችኝ። ከሀዩ ጋር አብረን መኖር ከጀመርን 5 ወራት ተቆጠሩ። ሀዩም 5 ወር ሙሉ በጥፊ እየተመታች ክብሯን ባልጠበቀ መልኩ ስገናኛት ችላኛለች። ያለፉትን 5 ወራት ሌሊቱን ተነስቼ ጌታዬ መረጋጋትን እንዲሰጠኝ ሳልጠይቀው ቀርቼ አላውቅም። ሀዩን ከተገናኘው በኋላ ወደ በረንዳ ሄጄ መንሰቅሰቁ የዘወትር ተግባር ሆኖላቸዋል። እስኪ አስበው፣ ገንፎ ተሰጥቶ ማንኪያውን ስትቀማ ምን ይሰማል? በጣም ያሳዝናል። ከሀያት ጋር ስተኛ የሚፈጠረውን ነገር በተመለከተ ለማንም አልተናገርኩም ነበር። የመጨረሻ አማራጬ ግን ለሰይድ ማማከር ነበር። እሱ መፍትሄ ያጣም። ሰይድን ለማማከር በወሰንኩ በነጋታው ሰይድ ወደ ቢሮዬ የማማከር ጉዳይ አለኝ ብሎ መጣ። ወደ እኔ እንደተቀመጠ፣ ሰውየው እንደዳርኩ ልትድረኝ ነው፣ እንኳን ደስ አለ አለኝ። ሰይድዬ፣ በአላህ እኛ የቀመስነውን ደስታ ልቀምሰው ነው አልኩ፣ የተደሰትኩ ለመምሰል እየሞከርኩ። እኔ በሀዩ ደስተኛ ብሆንም ሀዩን ግን እያስደሰትኩ አይደለም። ሊያውም ልዛ መድኖ እኮ ነው ምለህ አለኝ፣ ፈገግ ብሎ እያፈጠጠብኝ። ማንን እዴ? መክፊራን። መክፊራን ልታገባ እንደው? ብቻ እኔ አላምንም አልኩት። መክፊራ ያው እንደነገርኳችሁ የሀያት ታናሽ እህት ናት። አረ አይደለም ባክ፣ በአንተ በኩል አክስቶቹ ሰፈር ያለች ናት፣ በአንተ በኩል እኮ ነው ዘበዳለ ያልኩ አለኝ። ሁለታችንም አይን ላይን ተያየንና ሳቀንና እኩል ኢማን አልን። ኢማን ሁሌም እኛ ቤት መጣ፣ እሱ ካለ በቃ እኔን ደክሟል ምናምን ብሎ በቃ ሰበብ ሰጥቶ እሱ ነበር ወደ ቤቷ የሚያደርሰት። ያው ነገር ነበር ማለት ነው ያኔ። እና አውራታችኋላ በደንብ አልኩት። እንዴ ሁሉም ባልቋል ስል በቃ ኒካ ብቻ ነው የቀረው አለኝ እየሳቀ። ኢማን በጣም የምወዳት ያክስቴ ልጅ ናት።
በጸባዩ የምትተማመንበትን ጓደኛዬን ስለምታገባ ደስ አለኝ። የሱን ጉዳይ አውርተን እንደጨረስን የኔን ጉዳይ በሙሉ ነገርኩት። ሰኢድ ለኔ በጣም አዘነና ባክርሚ ይሄ ነገር ድግምት ሊሆን ይችላል፣ ብዙ ሴቶች ይወዱ ስለነበር አስነክተው ይሆናል አለኝ። ወደዱኝ ከተባሉ ሴቶች የቀረብኳቸው ሀያትና ራሄልን ነው። ሁለቱም ደግሞ እኔን የሚጎዳ ነገር እንደማያደርጉ እርግጠኛ ነኝ። ቢሆንም ነገሮችን ማረጋገጡ ሳይሻል አይቀርም በሚለው በቁርአን ህክምና ጤናዬን ልንፈትሸው ወሰነ። በነጋታው ለማንም ሳንናገር እኔና ሰይዶ ወደ አንድ የቁርአን ህክምና ማዕከል ሄድን። ብዙ ሰው ከኔው ጋር በተያያዘ ጉዳይ ልክ እንደኔ አይነት ችግር ያለባቸው በቃ ማለትም በድግምትና ባጋንንት ተበጥብጦ ህክምና ለማግኘት ተቀምጧል። በመሃል ከተማችን ውስጥ እንደዚህ በቃ ድግምት አሳሳቢ ጉዳይ መሆኑ ገረመኝ፣ አሳዘነኝ። ተራዬ ሲደርስ ወደ ህክምና ክፍሉ ገባው፣ ሰይድም አብሮኝ ገባ። አንድ ነጭ ጀለቢያ የለበሰ ኡስታዝ ተሽከርካሪ ወንበር ላይ ተቀምጦ ችግሬን ካዳመጠኝ በኋላ ወደ ቀጣዩ ክፍል አስገባኝ። ቀጣዩ ክፍል ሙሉ ለሙሉ ምንጣፍ የተነጠፈበት ክፍል ነበር። የመኪናዬን ቁልፍ እንዲሁም ሌሎች ተያያዥ ያስኳቸውን ነገሮች ለሰይድ ከሰጠሁት በኋላ ሰውየው ጮክ ብሎ ቁርአን መቅራት ጀመረ። መጀመሪያ ድምፁ በጣም ያምር ነበር። ከዛም የሆነ ብስጭት ውርር አደረገኝና ድምፁ አስጠላኝ ወዲያው። ከዚያ በኋላ ምን እንደተፈጠረ ነቅቼ ሰኢድ እስኪነግረኝ ድረስ አላውቅም ነበር። ራሴን ከአንድ ሰዓት ለሚበልጥ ጊዜ አላውቅም ነበር። አይኔን ስገልጥ ነጭ አምፖል ሰማያዊ ኮርኒስ ላይ ይታየኛል። ወዲያው ቀና ስል ከፊት ለፊቴ ሰኢድና ቁርአን ሲቀራብኝ የነበረው ሰውዬ እየተመለከቱኝ ነበር። ቁርአን ሲቀራብኝ የነበረው ሰው ወዲያው ጌታዬን እንዳመሰግን አዘዘኝ። አመሰገንኩ። ወዲያው ወደ ጆሮ ተጠግቶ ለስግደት ጥሪ የሚደረገውን አዛን እያደረገ የማጅራቴን ደምስሮች በጣቱ ነካካቸው። ሴቶች በጣም ይወዱ ነበር እንዴ? አለኝ ኡስታዙ ሰኢድ አጠገብ እየተቀመጠ። እንደዛ ነገር አው በርግጥ አልኩት። የአይን አበባ የምትባል ሴት ታውቃለህ? አለኝ አይኔን እያየ። አባባው አው ዩኒቨርሲቲ ስማር የምጠቀምባት ምግብ ቤት አስተናጋጅ ናት አልኩት። ሰኢድ በግርምት አንገቱን ነቀነቀ። ኡስታዝ እዛ ቤት በጣም ጣፍጦ የበላህበት ቀን ትዝ ይልሃል? አለኝ። እንደ ድንገት አንድ ቀን የባል ስጦታ ብላ የአይኔ አበባ የሰጠችኝ ምግብ ትዝ አለኝ። እንደውም ብቻዬን ዶርም ነበር የበላሁት። ኡስታዙ ሌሎች ጥያቄዎችንም ጠይቆኝ ከመለስኩለት በኋላ ድግምቱ የተሰራብኝ በአይን አበባ እንደሆነ ነገረኝ። ልክ እዛ ምግብ ቤት ሁላችንም ገብተን የምንበላበት አስተናጋጇ ማለት ነው፣ ባህር ዳር። የአይኔ አበባ ወዳኝ እንደነበር ግን ልትፎካከራቸው በማትችላቸው ቆንጆ ሴቶች ተከብቤ ነበረ። በመሆኑ ድግምት እንዳሰራችብኝ ራሴን በሳትኩበት ሰዓት ውስጤ የነበረው ጋኔል መናገሩን አረዱኝ። ኡስታዙ አሁን በፈጣሪ ፍቃድ ድግምቱ መክሸፉንና ውስጤ የነበረው መጥፎ ስሜትም እንደሚወገድ አበሰረኝ። በሃይማኖቴ መጠንከር እንደሚኖርብኝ መክሮ ከግብረ ሥጋ ግንኙነት በፊት ላደርጋቸው የሚገቡ ነገሮችን መከረኝ። በተፈጠረውም ነገር እኔም ሰኢድም ተገርመናል፣ በጣም ከሚባለው በላይ። መኪና ውስጥ እንደገባን ሰኢድ በልበል ስማ ወዳጅ፣ እስኪ ዛሬ ደግሞ ሂድና ሞክራት፣ ጉዱን እንየው መቼም ለውጥ ይኖራል አለኝ እየሳቀ። እውነት ለመናገር በጣም ቅልል ብሎኛል። ማታ ቤት ስገባ ሀዩ አኩርፋ መጅሊሱ ላይ ተቀምጣለች። ደግሞ ምን ተፈጠረ ጎበዝ? ሀዩዬ ምን ተፈጠረ አልኳት ከጎኗ እየተንበረከኩ። አክርሜ ልውለድልህ ፍቀድልኝ አለችኝ እያለቀሰች። የአልጋ ላይ ጸባዬ እስኪስተካከል ላለመውለድ ወስኜ መድኃኒት እንድትወስድ አዝዣት ነበር። አይ ሀዩ ከእነዚህ የአልጋ ላይ ጸባዬ ምንም ሳትጠለኝ ልትወልድልኝ መጓጓቷ የፈጣሪ ስጦታ እንደሆነች እንዳስብ አደረገኝ። ፈገግ አልኩና አላህ ካለ ነገ ጠዋት መልሴን እነግርሻለሁ አልኳት። ዛሬ ማታ ሊፈጠር የሚችለውን ሰላማዊ ሌሊት ተስፋ እያደረግኩኝ ማለት ነው። ማታውን ኡስታዙ በነገረኝ መልኩ ግንኙነት ከመፈጸማችን በፊት ሰግጄ ጸሎት አደረስኩ። ከዛም የሀዩ ጭንቅላት ላይ መዳፌን አስቀምጬ ጌታዬን ለመንኩ። ውስጤ በእርጋታ ተሞልቷል። ሀዩን ሳምኳት። እጄ ጥፊ እንዳይቀድመው አሁንም እውነቱን ለመናገር ፈርቼ ነበር። እየተሳሳምን በስሜት ጠፋን። እጆቼ ሰውነቷ ላይ ተንሸራሸሩ። ልክ እንደ ሰው ተገናኘኋት። ሀዩ ፊቷ በእርካታ ተሞልቶ እየሳቀች ጌታዬ እንደማያሳፍረኝ ያውቅ ነበር አለችኝ። የረጅም ጊዜ ጸሎቷ ይህ ነበር መሰለኝ። ሁለታችንም መድገም ፈለግን። ኃይል አሳስበን ደገም ነው። እርካታ ጣራ ነካ። ማመን ከበደኝ። የምድርን ጣፋጩ ነገር በእርጋታ ማጣጣም ቻልኩኝ።
ሃዩ እቅፌ ውስጥ ቀለጠች። ፍልቅልቅ እያለች አፍቅራለሁ አክረሜ አለች። ጌታዬን አመስግኚ ሃዩን እቅፍ አድርጌ ተኛው። በነጋታው ጠዋት ሃዩ ከእንቅልፍ እንደተነሳን የወሰደችው የመጀመሪያው እርምጃ የወሊድ መቆጣጠሪያ ኪኒኖችን መጣል ነበር። አሁን ልጅ ያስፈልገናል። ጠዋቱን ሰኢድ ወደወለና አጅሬው እንዴት ነው አደብ ገዝታ አድርግ ወይስ እንዴት ወደ አለኝ። አረ አልሐምዱሊላ ዛሬ ጥፍጥናን አጣጣምኩት። አሁን ከልቤ ነው እንድትቀምሰው የምመኝልህ ትዳርን ተመኝቼልሃለሁ ከምር አልኩት። ሃዩን በሙሉ አይኔ ለማየት ደፈርኩኝ። ግንኙነት የፈጸመ ሌሊት ያው ስለምመታት ጠዋቱን ቀና ብዬ ላያት በጣም ነበር የምሸማቀቀው። ጠዋት ቁርስ እኔ ካልሰራው ብላትም በቃ የሌለ ደስታ ሞልቶኝ ከለከለችኝ። ሁኔታ ሁሉ እያሳቃት ነው። ወንድነቴ ልኩን መያዙ ከሃዩ ጋር የተሻለ ቅርርብ እንዲኖረኝ አደረገ። ጠዋቱን ሃዩን ወደ ቢሮ አድርሻት እኔ ወደ ሥራ ሄድኩ። የራይል ሆቴልን በተመለከተ ጉዳዩን በዋናነት እየመራችው ያለችው ሃዩ ናት። አሁን ግንባታው ተጀምሯል። ሀጅራም አዲስ አበባ ሆና ስራው እንዲቀላጠፍ ለማድረግ እየጣሩ ነው። እስክንድር አዲስ ፍቅረኛ ይዟል። እስክንድርን ካየው ሁሌም ራሄል ትዝ ትለኛለች። አሁን እንኳ ያው እውነቱን ለመናገር ሀዘኔም በጣም ደብዝዟል። ግን በጣም የገረመኝ የተሰራብኝ ድግምት ከዝሙት እኔን ለመታደግ ምክንያት መሆኑ ነው። ያኔ ማለት ነው ትዝ ካላችሁ ራሄልን በጥፊ ስመታት። ከራሄል ጋር ያደረግን ሌሊት ስሜቴ ሲግል በጥፊ መተዋትና አልጋ ላይ ተዘረረች። እዛው እንዳለች በቃ እኔ ልገናኘት ወደ አልጋው ስሄድ እንዲሁም አብሬያት መተኛት ያልፈለግኩ መስሏት ተፈናጥራ ተነሳች። በቃ በጥፊ ስመታት ደንግጣ ማለት ነው። ለመጥፎ የተደረገብኝ ለጥሩ ጠቀመኝ። ግን አይገርምም የፈጣሪ ነገር። ምንም እንኳን የስድስት ወሩ የስቃይ ጊዜ ባይረሳም ማለት ነው፣ ለሃዩ ትዕግስት ግን ምድር ላይ የሚመጥነው ሽልማት አላገኘሁለትም። ያ እውነትም ሚስት ናት። ጊዜው ሄዶ የሰኢዶና የኢማን ኒካ ደረሰ። ደስ በሚል ስነ ስርዓት የኒካ ስነ ስርዓቱ ተደረገና ከሁለት ቀን በኋላ ሰርጉ ተደገሰ። ሚዜ ነበርኩኝ። በጣም ደስ የሚል ነበር። የሰርጉ ቀን ማታውን ሆቴል እንዳደረስናቸው ፈገግ ብዬ በል ፈረስ ያደርሳል እንጂ አይዋጋም አልኩት። ሰኢድም ንግግሬን ጠምዝዞ አረ የኛ ተዋጊ አንፈልግም በቃ በያረ ንከውልከው አለኝ እየሳቀ። በጥፊ የሚማታ አንፈልግም ማለቱ እንደሆነ እኔና እሱ ተግባብተናል። ያው እኔ ስቀጠቅጥ አይደል የከረምኩት አይደል። ጊዜው ሄዶ የሃዩ ሆድም ገፋ። እየደከማት ስትቸገር የእሷን ስራ ከነ ሀጅራ ጋር እየተደጋገፍን ለመሸፈን ሞከርን። እሷ ቤት እንድታርፍ አደረግናት። ሃዩዬ ስታረግስ አንዳንድ የጸባይ መቀየሮች ቢስተዋሉባትም እንደምንም ታግሼ ተንከባከብኳት። አንዳንዴ ለአይኗ ሁሉ አስጠላታለሁ። የሚገርማችሁ ነገር አንዳንዴ ድብርት በጣም ይጫጫናታል። የእርግዝናው ጸባይ እንደሆነ ስለገባኝ ምንም ሳልበሳጭ የምትፈልገውን ሁሉ ለማቅረብ ሞከርኩኝ። ሃዩ ዘጠነኛ ወሯን ከያዘች በኋላ ብዙም ከሃዩ ቤተሰቦች ቤት አልጠፋም ነበር። ቢሮ ወሳኝ የሆኑ ጉዳዮችን አስተካክዬ ወደ ሃዩ ወላጆች ቤት እመለሳለሁ። ከሃዩ ጋር ግንኙነት መፈጸም ካቆምን ሁለት ወር ሆነን። የእውነት አግኝቶ ማጣት ከባድ ነው። ወንድነቴ ሃዩን አምጣ ብሎ በቃ ሊገለኝ ምንም አልቀረም። ስሜት እየተፈታተኝ እሷ ነፍሰ ጡር ናት። ገና ወልዳ ደግሞ የወሊድ ደም እስኪቆም ግንኙነት እንደማንፈጽም ሳስበው ሰቀጠጠኝ። የሃዩ ገላ ናፍቆኛል። የሃዩ ጽንስ በጣም ስለገፋ ወደ ቤተሰቦቿ ቤት ሄዳ እናቷ በጣም እየተንከባከቧት ነው። ጁማ አርብ ቀን ጠዋት ላይ መክፊራ ደወለችልኝ። እሺ እጩዋ ክስት አልኩ ስልኩን አንስቼ። እጩዋ አባት ሚስቶ እያማጠሽ ነው ኢትዮ ጠቢያ ሆስፒታል እየሄድን ስለሆነ ቢመጡ ምን ይመስሉታል ወይስ ይቅሩ አለችኝ። መክፊራ ቀልዷና ምሮ አይለይም። መክፊ እስኪውን ላይ በይ አልኳት። ወዲያውም ስልኩን ወደ ሃዩ አስጠግታ ስታምጣ ሰማችኝ። መኪና እንደዚህ በፍጥነት መንዳት እችል ነበር እንዴ ጎበዝ? በሃያ ደቂቃ ውስጥ ሆስፒታል ደረሱ። መክፊራ ጋር ደውዬ ወጥታ ይዘኝ ገባች። ሃዩ የመዋለጃዋ ክፍል ውስጥ ናት። መግባት እንደማልችል ተነግሮኝ በር ላይ ከነ መክፊር ጋር ተቀመጥኩኝ ዝም ብዬ። ደስ የሚለው ነገር ደግሞ አዋላጆቹ ሴቶች ናቸው። ወንድ የሚስትን ብልት እየነካካ ሲያዋልዳት በጣም ይቀፋል። በተቻለው መጠን ሴቶች ስራውን በፍጥነት ሊቆጣጠሩት ይገባል የሚል እምነት አለኝ። የሃዩ የስቃይ ድምፅ አልፎ አልፎ ይሰማኛል። ሃዩ ስትሰቃይ እኔን አመመኝ። ለሰኢዶ መንገድ ላይ እያለው ደውዬ ነግሬው ስለነበር ደርሶ ከኛ ጋር ተቀምጧል በጊዜ። የሃዩ እያንዳንዷ ጩኸት በጣም አመመኝ። ከአይኔም ባፈሰሰ አረ በጸጋ አይለቀስም እንዴ አላህን ፈራጅ አንተ አሉኝ የሃዩ እናት። ሰኢዶ ከክፍሉ ራቅ ብሎ ወዳለ መቀመጫ ወሰደኝ። ሰኢድ እያየኝ ይስቃል።
ልጅም አባትም አልቀሳቹ እንዴት ይወዳል? እሱ ብቁ ሲወጣ ያለቀሰ ነው አለኝ እየሳቀ። ንግግሩ ያሳቀኝ እሱን እንግዲህ ቆይ ኢማን ስትወልድልህ ተቀምሰዋል አልኩት። ወደ የማዋለጃ ክፍል በር ሲከፈት አየን። ከተቀመጥንበት ተነሳን። ከክፍሉ አንድ ውሃ ሰማያዊ የህክምና ልብስ የለበሰች ሴት ወጣ። እነ መክፊራን ማናገር ጀመረች። ወደ ክፍሉ በፍጥነት እየተራመድን ተጠጋን። የህፃን ልጅ ለቅሶ ይሰማል። የነ መክፊራ ፊት ላይ ደስታ ይነበባል። ወዲያው መሬት ላይ በግንባሬ ተደፍቼ ጌታዬን አመሰገንኩ። እነ መክፊን ተከትዬ ወደ ማዋለጃ ክፍል ገባሁ። ሃዩዬ ፊቷ በላብ ተጠምቆ ተጋድማለች። ስታየኝ ፈገግ አለች። ተንደርድሬ ሄጄ አልጋው አጠገብ ተንበርክኬ እጇን ያዝኩት። ጠጋ ብዬ ግንባሯን ሳምኳት። ደግሞ አሁን ቆንጆ የሴት ስም ፈልግ አለች መክፊራ። ልጄ ሴት ነበረች። ደስ አለኝ። ደስታዬ ወደር የለውም። በጣም ደስ አለኝ። ያንተንም ጉድ እና ይሆን እንግዲህ ሰይዶ አለች አዩ ወደ ሴድ እያየች በተዳከመ ድምፅ። እስኪ ያለ ያድርሰን አለ እየተሽከረመ። ወዲያው ሐኪሞቹ ግርግሩን እንድንቀንስና እንድንወጣ አዘዙን። እናቷ ብቻ ቀሩ። እኔና መክፊራም ለጊዜው የሚያስፈልጉ ነገሮችን ለመግዛት ሄድን። ሃዩዬ እንደሷ ቆንጆ ልጅ ወልዳልኝ ሆስፒታል ከተኛች በኋላ በሐኪሞቹ ፈቃድ ወደ ቤተሰቦቿ ቤት ወሰድናት። እናቷ ሁሉንም ነገር አዘጋጅተው ጨርሰው ነበር፣ ቀደም ብለው ማለት ነው። ገንፎ ለሃዩ ይሰራል፣ መክፊ በሷ እያሳበበች ትበላለች። እቺ ታዳሽ የነገርኳችሁ የኔና የመክፊ የሰሞኑ ትርርባችን በገንፎ ጉዳይ ላይ ነው። ፓምፐርስ ምናምን፣ ይሄ ምን ዳይፐር ምናምን ማለት ነው፣ ከመክፊ ጋር ሆነን ገዝተናል። መክፊ ሆነ ብላ ሴሪፋ ማስገዝታ የሆነ ጊዜ ላይ መሳቂያ አስደረገችኝ። ይገርማችኋል፣ ለካ እስከ 6 ወር ከጡት ውጪ ሌላ ምንም አይነት ምግብ ለህፃናት አይሰጥም። ሃዩዬን ለልጃችን ስታጠባዩዋት የሆነ ታቃለች፣ በቃ ልብ የሚይዝ ነገር አለው። ይገርማችኋል፣ ልጇን ስትንከባከብ በጣም ደስ ትላለች። በሰባተኛው ቀን ሁለት በጋርደን ሰደቃ ወጣን። ሰደቃ ማለት ምጽዋት ማለት ነው። በሃይማኖታችን መሰረት ልጅ በተወለደ በሰባተኛው ቀን የሚደረግ ይህ የምጽዋት ዝግጅት አቂቃ ይባላል። በነገራችን ላይ ለልጃችን ስም ለማውጣት በጣም ብዙ ክርክር ነበር የተፈጠረው። መጀመሪያ ራሄል እንድትባል ፈልጌ ነበር እኔ፣ ግን የሃዩም የኔም ቤተሰቦች በራስ ላይ ሀዘንን ማባባስ አያስፈልግም ብሎ ተቆጡኝና ያው ተውኩት። እንደውም የሃዩ እናት የሆነ ጊዜ ምን አሉኝ፣ እንዴ አንተ ምን ወላልዴ፣ ለሀያትም ስሜት ተጠቀቅ እንጂ እንዴ አስብ እንጂ ለሷም አትፈልጋት እንዳይመስላት ነበር ያሉኝ። ሃዩ ብዙ ነገር ስላደረገችልኝ ስሜቷን መጠበቅ ይኖርብኛል። ራሄልን ለመዘከር ሆቴሉ ይበቃል። ብዙ የስም ምርጫዎች ከቀረቡ በኋላ መጨረሻ ላይ ራህማ የሚለው የኔ ምርጫ ተቀባይነት አገኘ። እኔ ራህማ እንድትባል የፈለግኩት ከራሄል ሞት በኋላ የነበርኩበት መጥፎ ሁኔታ፣ አልጋ ላይ የነበረብኝን ያለመረጋጋት ችግርና ጥፌ እንችላ ለኖረችው ውዷ ሚስቴ ሀያት ስጦታ እንዲሆን በማሰብ ነው። ነብዩ አዩብ ወይም በክርስትና በመጽሐፍ ቅዱስ እዮብ ማለት ነው፣ ነብዩ እዮብ በሽታ ሲፈራረቅበት ሀብቱ ሁሉ ሲወድም፣ እንዲሁም ሌሎች ሚስቶቹ ትተውት ሲሄዱ በጽናት ከጎኑ የቆየችው አንዷ ሚስቱ ራህማ ብቻ ነበረች። ይገርማቸዋል። እና ያው የእኔ ልጅ ከብዙ ችግር በኋላ የተገኘች ናትና የሚስቴን ትዕግስት ለመዘክር ራህማ አልኳት። ራህማ ማለት እዝነት ማለት ነው። ሀጅራ እስክንድርና የሪቾ ቤተሰቦች ቤት መጥተው ሃዩን ያው አራስ እያለች ጠይቀዋታል። በነገራችን ላይ ሀጅራ ታጭታለች፣ በቅርቡ ማግባቱ አይቀርም። ያው የኮምቦልቿ ማለት ነው። የአክስቴ ልጅና የውዱ ጓደኛ ሰኢድ ሚስት ኢማን ሰሞኑን ከነሀያት ቤተሰቦች ቤት ጠፍታ አታውቅም። ኢስራና መርየም ቤታቸው አድርገውታል። ከመክፊራ ጋር ሆነው ሃዩን ያዳብሯታል። እናቴም ከአባቴ ሞት በኋላ ትንሽ ስርዓት ይዛለች። እውነቱን ለመናገር ያው ትንሽ ጸባይዋ ከፍተኛ የሆነ መሻሻል ይታይበታል። ከአክስቶቼም ጋር ታርቀዋል። ምግብ እየሰራች ለሃዩ ይዛላት ትመጣለች። ከምር ልጅ ግን የደስታ ምንጭ ነው፣ አሏሻችሁ። ሞክሩት ሁላችሁም። ስራውዬ ማታ አይማን እስከማይ እንዴት እንደምጓጓ እኔ ምንም መግለጫ ቃላት የለኝም። የሚገርማችሁ ነገር በእርግጥ ለሃዩዬ ያለኝም ፍቅር በጣም ጨምሯል። ጊዜው በሃዩ ፍቅርና በረሃማ ጨዋታ ታጅቦ ነጎደላችሁ። ረሃማዬ 2 ዓመት ሞላት። የራሄል ሆቴል ግንባታም ተጠናቀቀ። አጠቃላይ እቃዎቹን ሳይጨምር ለግንባታ ብቻ 10 ሚሊዮን ብር አውጥተናል። በእርግጥ ቢዝነሱ አስተማማኝ ስለሆነ
በአመት ውስጥ ይመለሳል ምንም ተረጥር የለንም። በዛ ላይ ሃዩን የመሰለች የምርጥ ጭንቅላት ባለቤት ናት እንግዲህ ምታስደዳድረው ማለት ነው ሆቴሉ። የውስጥ ቃዎችን ያው ከውጭ ካስመጣንና እና ያት ሰራተኞችን ከቀጠሩ በኋላ የሚመረቅበት ቀን ደረሰላችሁ። ሆቴሉ በአክሲዮን የተከፈተ ነው። የኔ ቤተሰብ የሃያት ቤተሰብ የራይል ቤተሰቦች እስክንድር ሰይድና ሀጅራንን ባለድርሻዎቹ ያው ከሆቴሉ ማለት ነው። ትልቁ ድርሻ ግን የኔና የሃዩ ቤተሰቦች ነው። የሆቴሉ የቦርድ ሰብሳቢ እኔ እንደሆን ተወስኗል። ሆቴሉን በስራ አስኪያጅነት ደግሞ ሃያት ተመረዋለች። ምክትል ስራ አስኪያጁ ያው ልምድ ያለው ሰው ነው ያደረግነው። ሀጅራና እስክንድርም ውስጥ ላይ የሃላፊነት ቦታዎች ይዘው ይመራሉ። ከመርቃቱ በፊት የማስተዋወቂያ ክፍላችን ያው ሆቴላችን በተለያዩ ሚዲያዎች ላይ እንዲተዋወቅ አደረገ። እና ሃያት በስራው በጣም ያው ተወጥሯል። እኔ እንኳን የራሴን ስራ ስለምሰራ ያው በዛምንት አንዴ ነው ሪፖርታቸውን ለማድመጥ የምሄደው። ጠዋት ቢሮ ስገባ ጻፌ ሞጆ ደረቅ ወደብ ላይ ስላሉ ቃዎች ካወራች በኋላ አንድ ደብዳቤ ሰጠኝ ወጣች። ከራሄል ሆቴል ይላል ደብዳቤው። እና ሃያት እንደላኩት ገመትኩ። ከፍቼ አነበብኩትኝ። የራሄል ሆቴል የምርቃት ስነ ስርዓት በቀጣዩ ሳምንት እንደሚደረግ ይታወቃል። በመሆኑም ሆቴሉ የራሄል መታሰቢያ እንደመሆኑ በምርቃት ስነ ስርዓቱ ላይ ስለ ራሄል የሚዳስስ አጭር ጽሑፍ መቅረብ ይኖርበታል። ስለሆነም እንደ ሆቴሉ የቦርድ ሰብሳቢነቱ በእለቱ ይህን ሐሳብ ባካተተ መልኩ የመክፈቻ ንግግር እንዲያደርጉልን በአክብሮት እንጠይቃለን። ከሰላምታ ጋር ይላል ደብዳቤው። ከስሩ የሃያት ፊርማ አለው። ረጅም ሳቅ ብቻዬን ሳኩኝ። ለምን እንደሳኩ ታውቃላችሁ? ሃዩ ለኔ የሥራ ደብዳቤ መጻፉ አገርሞኝ። እሷስ ሥራ ላይ ቀልድ አታውቅም። የሚገርማችሁ ነገር ዋው፣ የሆቴሉ ምርቃት ሲጠጋ ሃያት ሥራ ስለበዛባት አንዳንዴ ያስፈቀዳኝ እዛው ታድራለች። ረሃማን ሁሌም ሥራ ስትሄድ ይዛት ነው የምትሄደው። አንተ እኔን እንጂ እሷን ማቀፍ አትችልበት ትላለች ሃዩ ሁሌም። ለነገሩ ረሃማ መራመድና ትንሽ ትንሽ መናገር ጀምራለች አሁን። ከብዙ ጥረት በኋላ የራሄል ሆቴል ምርቃት ደረሰ። የዛን ቀን ሃዩ ሆቴል ስለነበር ያደረችው ከኢስራና ማማ ጋር ሄድኩ። መርየም ከባሏ ጋር ሄዳለች ወደ ሆቴሉ የምርቃቱ ዕለት ማለት ነው። የሆቴላችን በር ላይ ስደርስ ድባቡ ለየት ያለ ነው። መኪናዬን የሆቴሉ ፓርኪንግ ጋር አቁመን ወደ ውስጥ ገባን። ሱፍ የለበሱ ወጣቶች ወዲያው እየተቀላጠፉ ወደ ሆቴሉ አዳራሽ ይዘውን ሄዱ። ብዙ ሰው አለ። አዳራሹ ጋር ስንደርስ ሃዩ በሩ ጋር ቆማ እንግዳ እየተቀበለች አገኘኋት። ሰላም ካለችን በኋላ ኮሌታዬን አስተካከለችልኝ። ወደ ተዘጋጀልን መቀመጫ ወሰደችን። እንግዳው ሁሉ ቦታ ቦታ ከያዘ በኋላ መድረክ መሪው ወደ መድረክ ወጥቶ የዕለቱን ዝግጅቶች አስተዋወቀ። ከዚያም ሃያትን ወደ መድረክ ጠርቶ እኔን ንግግር እንዳደርግ እንድትጋብዘኝ አደረገ። እንግዲህ ያው የቦርድ ሰብሳቢው በስራ አስኪያጁ መጋበዙ ነው። ሃዩ ስታወራ አንቱ ያለች ነበር የምታወራው። እኔ ሳቄን ለመቆጣጠር በቃ እየታገልኩ ነው። ያው ክብር ነው ይገባኛል። እሱ ያሰበችበት መድረኩ ላይ ወጥቼ ንግግሬን ጀመርኩ። ሁሉም አፉን ከፍቶ ያዳምጠኛል። የሚገርማችሁ ነገር ቀጠልኩኝ። እኔ ዛሬ በዋናነት በስራ አስፈጻሚዎቻችን ብርታት ሆቴላችንን ለመመረቅ በቅተናል። ግን መረሳት የሌለበት ሆቴሉ ትናንት አብረን በአንድ ጎዳና ላይ ስትጓዝ የነበረችና ብዙ ህልም የነበራት ጓደኛችን መታሰቢያ መሆኑ ነው። ይህንን ላበስራችሁ እፈልጋለሁ። የራሄል ውበት የሆቴላችንን አይነግቡነት ይገልጻል። የሰላ ብዕሯ የማስታወቂያ ቡድናችን ያስተዋውቅበታል። ለሰው የነበራትን ፍቅር ሰራተኞቻችን እርስ በርስ ይዋደዱበታል። እሷን መልሰን ማግኘት ባንችልም ሆቴሉን ትልቅ ደረጃ በማድረስ ከፍ አድርገን እንዘክራታለን። ራሄል ሆቴል በይፋ ተከፍቷል አልኩና ከመድረኩ ወረድኩ። ታዳሚ ያጨበጭባል። እኔ ሳላስበው የተናነቀኝ ሳግና ለቅሶ ቢገርበኝም በቃ ከውስጥ የመነጨ ነበር። የሚገርማችሁ ነገር የመንግስት ባለስልጣናት ዲስኩራቸውን ካሰሙ በኋላ ታዳሚው ሆቴሉን እንዲጎበኘው ተደረገ። በየኮሪደሩ ላይ የራሄል ፎቶ በሚያምር ፍሬም ተሰቅሏል። አንድ ጥግ ላይ ደግሞ የራሄል የተመረጡ ግጥሞች በልዩ ዲዛይን ተሰርተው ግድግዳው ላይ ተሰቅለዋል። አይኔ አንዱ ግጥም ላይ አረፈ። መንታ መንገድ ይላል አርዕስቱ። መንታ መንገድ ፊት ቆሞ ፈራጁ ምረት ተባለ ከመንገዶቹ። ግራውን መንገድ እየወደደው ለሃይማኖት ሲል ቀኙን መረጠው። ቀኝ በጎ ነው ሲባል የሰማ ነገውን ብሎ ግራውን ያማ ምስኪን አፍቃሪ ፍቅሩን ተቀማ።
ግራው ፈራጁን ማግኔት ቢነፈግ ፈገግታ ስጡት ለቅሶ ምሽሽግ ሳቀ ሳቀና አንብቷን ብቶ ፈራጅን ሲያልም ውሏም ሽቶ ተስፋ ሲቆርጥ ፈርሶ አደረ ከተጠራበት ከህወት ቀረ ይላል ግጥም። ይሄ ግጥም ራሂል ተስፋ ሙጥጥ ሲልና ራሷን ለታጠፋ በወሰነችበት ቀጽበት የጻፈችው እንደሆነ ገመትኩ። ምን ያህል እንደምወድሽ ብታውቂ አልኩ በልቤ። ግን ህይወት የእውነታ እንጂ የስሌት ጉዳይ አይደለችምና እውነቱን ማስተናገዱ ይሻላል። ስለዚህ ነገር አልተነገረኝም ነበር። የሪቹን ግጥሞች በዚህ መልኩ ሳያቸው እንድደም ማሰብ አይሆናል። ያው ሀዩ ያልነገረችኝ ያው ሰርፕራይዝ ልታደርገኝ ማለት ነው በያሰብኩኝ። የራሂል ቤተሰቦች ባዩት ነገር በጣም ተደምመዋል። ምን እነሱ ብቻ እኔ ራሱ ሌለ ተደንቄያለሁ። ሌላው በጣም የሚገርመው ራሂል ለኔ የጻፈችው የሰንብት ደብዳቤ በትልቁ ግድግዳው ላይ የተጻፈበት ልዩ የመግቢያ ክፍል መኖሩ ነው። ስገምት ሴቶች ባላቸውን ለመጋበዝ የሚመርጡት ሆነኛ ቦታ የሚሆን ይመስለኛል። ዝም ብዬ ሳስበው ስታጣኝ እነቱን ትጋፈጣለ አይነት ማስፈራሪያ ሲፈልጉ ማለት ነው። ያው የራሂል አይነት ባዩ ያመራር ብቃት ተደመምኩ። በቀጣይ ደግሞ ሆቴሉ ያስጎብኚ ቡድን እንዲኖረው ለማድረግ አቀደዋል። አዩ ታቀዳለች። እኔ እየሳኩ ፈርማለሁ። አልፎ አልፎ በቃ በነገሮቹ በጣም ኦቨር ተገርም ያለው። ጉብኝቱን ጨርሰን ምግብ ልንበላ የምግብ አዳራሽ ውስጥ ስንገባ ሰይዶ እና ኢማን ይዘውኝ አንተ ሰውዬ ያደረከው ንግግር የፖለቲከኛ ይመስላል ምናምን ብለው ፈጎሩኝ። ሰይዶና ኢማን አንድ ወንድ ልጅ ወልደዋል። አሁን ይገርማቸዋል ሙሐባ ብለውታል። የራሂል አባት በተሰራው ሥራ የተሰማቸውን ደስታ ገለጹልኝ። ወዲያው አንድ የራሂል ቤተሰብ የሆነ ልጅ መጥቶ አርናቁቱ ገለጸልኝና በዚህ ድሚ እንደዚህ ለስኬት መብቃቴ በቃ እንደገረመው ነግሮኝ ጥያቄ ያዘነበብኝ። እሱ ሀብቴ ብዙን ያው የወርስ መሆኑ አያውቅም። ያው የወረሱት እንደሆነ አያውቅም። ሲቀጥል ሆቴሉን በዚህ መልኩ የማስተዳድረው እኔ መስዩአለሁ። ሀዩ እንደሆነች አያውቅም። እስኪ አንድ ቆንጆ ምክር እስኪ እንደው ምከረኝ አለኝ ከኔና ከሀዩ ጎን ጋር አብሮ እየተቀመጠ። እኔም የሚከተለውን አልኩት። ኦኬ ምክር አዎ እስኪ የሚጠቅመኝ አለኝ። ኦኬ ስማኝ፣ በወንድና በሴት መካከል ተፈጥሮ የመፈላለግ አለ። ስለዚህ ሴት ልጅ ሚስት እንጂ የልብ ጓደኛ አትሁን አልኩትኝ። ሀያት ሳቁ አለቀቀችው። እኔ ጓደኞቼ ሴቶች በመሆናቸው የገባውበትን ጭንቀት እኔ ነኝ የማውቀው። ራሂል ጓደኝነት በቀደደው መንገድ ፍቅር ላይ ወድቃ ነው እስከ ሞት የደረሰችው። እንዴ ምን ማለት ነው? አንተ ጓደኛን አይደል እንዴ ያገባው? አለኝ ወደ ሀያት እየጠቆመ። አዎ ግን የሞተችውም ጓደኛዬ ናት ወንድሜ አልኩትና ወደ ሀዩ እየጠቆምኩ፣ እሷም ብትሆን ደስታ የሆነችው ከተጋባን በኋላ ነው ወዳጄ አልኩት። ልጁ ፈገግ ብሎ ልጃችንንና ከኛ ቀጥሎ ያለው ጠረጴዛ ላይ የተቀመጡትን ቤተሰቦቻችንን እያየ ሳቀና የእናንተ ቤተሰብ በጣም ያስቀናል ብሎን እየሳቀ ከመቀመጫው ተነስቶ ወደ ቤተሰቦቻችን ጠረጴዛ ሄደ። የሆነ በቃ ራሂል ራሷ የሆነ ቦንድ ቨርዥን ወንድ ሆነ ነገር ነው በቃ ልጁ ራሂል ቦንዱ ነገር በሉት። ከእናቴ ጋር ማውራት ጀመረ። ስቀን ዞር አለን። ከሁለት ቀን በኋላ እኔ መኝታ ክፍል ውስጥ ጋደም ብያለሁ። ሀዩ ራህማን ስታጫውት ይሰማኛል። የምትለውን ራህማ እንድትደግሞ እያደረገች ያው ትስቃለች። ቃላትን እንድንደግም እያደረገቻት ማለት ነው እያለማመደቻት ነው። እና ረበና አለች ሀዩ ያው እንድትለው ህፃኗ ደግማ እንድትለው ራህማ ማለት ነው። ከዛ አፓና ትላለች ራህማ ደግሞ። ሀዩ በዛቅ ትፈጥራለች። እሷ ስትቆላት ማህለቅተ ሀዛ አለቻት ደግሞ። ማተዛ ትላለች ደግሞ ራህማ። አሁን እኔም በጣም መሳቅ ጀምሬያለሁ። አዩ በጣም እያዝናናት ነው መሰለኝ። ቀጠለች። ባጥለን ሱብሃንህ አለቻት። ባክለን አለች ራሂል። ፎይ ጉድ። በሷ ቤት ያው አዩ ያለችው መድገሟ ነው እንግዲህ። አንደበቷ ው እንዴት ይጣፍጣል መሰላችሁ። ከምር ግን እንደ ልጅ ምንም የሚያስደስት ነገር የለም። ሀያት ራህማን ያው ስታስብላት የነበረው የቁርአን አንቀጽ ነው። ረበና ማ ሀለቀተ ሀዛ ባጢለን ሱብሐነክ ነበር ያለችው። እንግዲህ ትርጉሙ ያው ጌታችን ሆይ ይህን ድንቅ ዓለም እንዲሁ ያለ ዓላማ አልፈጠርከውም ማለት ነው። ፈጣሪ ምድርና ሰማይን እንዲህ ያስዋበው የስዕል ጥበቡን ለማሳየት አይሆንም። ስለዚህ በከንቱም ያልተፈጠረ ምድር ላይ ከንቱ መሆን አይገባም። ምድር በከንቱ አልተፈጠረችም።
እኛም ለጨዋታ አልተፈጠርን። ህይወታችን ቁም ነገር ሊሆን ይገባል። የራሄል አምላክ እውነት ተናገረ አልኩ አልገው ላይ እየተዘረረ አልረሳት ነገር ከልቤ ታትማ የኔ አትሆን ነገር ከመቃብር ከተማ ጌታዬ ራህማንና ሀያትን ስለሰጠኝ አመሰግናለሁ። የተከለከልናቸው ከሚመስሉ ነገሮች ይልቅ የተሰጡን ዋጋ አላቸው። ተፈጸመ።